ሜዲሲን በራሱ ጣፋጭ ነው ሊትራሊ ሪዲፋይንድ ዮናል ላይፍ ኢን ዘ ሆል ማለት ነውና እኛ እንድንማርበት ተደርጎ የክቡር የሆነው የሰው ልጅ አካል ፊልፊታችን ላይ ይቀርባል እንደ ደፍተር ማለት ነው ግን እኛ ደግሞ ሰዎችን በጣም በብዛት የሆኑ ሰዎችን እንድናድን ነው የምንመጣውና አይ ወንትድ ቱ ቢ አ ባዮኬሚስት ሊትራሊ እኔ አንዳንዴ ህክምናን ከውትድርና ጋር ምናምን ነው ማወዳድረው ሳይንስ ሹድ ናት ቢ ክሌምድ የኔ ነው ማለት የለብም ሳይንስ የሁሉም ነው ሜዲሲን ከህክምና በላይ ነው ኢት ቴክስ ኤቭሪቲንግ የኔ አባቴ ሞር ጀነራል ሰርጀን እንደሆነ ነበር የሚፈልገው ድሮም ማለት ነው በቃ ሰርጀን ሆኜ ምና ለሰርጀኖች ያለው ክብር ያው ጀነራል ሰርጀን አይደል ያ ታቋለ ማህበረሰብ ውስጥ ያለውን ቀዶ ጥገና ያቺ ጋድ ኮምፕሌክስ ነው የሚሏት እሷም ትኖርዋለች ብዬ አስባለሁ አንዳንዱ ደግሞ ካንሰር አይድንም ይሄ የሰይጣን ነው የምናምን ነው እንደሌላ ነገር በቃ የሆነ አንተን ማይዝ ነገር አርጎ ይርቅላል እንዶም አንዳንዱ የሚተላለፍም ይመስላል ከሰው ወደ ሰው ካንሰር እንደማይተላለፍ አስረድተ በቤተሰብ መሆኑን አስረድተ ነው የሚሆነውና እናት ባለቤቷ ያላት ንግግር እስካሁን ማረሰው አይደልና የተሰጣት መልስ በአንድ ቤት ሁለት ወንድ አይኖርም ነው ሊትራሊ በጣም ነው የሚገርም እንዶም የሚበሰው በከተማ ነው የኢትዮጵያ ህዝብ በጣም ይፈራዋል ስሙን አንዳንዴ እንደውም ብዙ ጊዜ እንላታለሁ ኮራፕሽን እንደዛ ይባላል ሙስና እኮ ካንሰር ነው እንዴ ምንድን ለምን ነው ካንሰር እኮ ይድናል ጨረር ራሱ አንደኛው ራዲሽን ጨረር ይባላል እና ጨረር በጣም መጥፎ ቃል ነው እና ሰው የሚያቃጥል ነገር ይመስላል ጨረር የሚበሳው ነው ጨረር ነው ምን ሰጣችሁ ነው ስለው ሌላ ቃል ይለው ራዲሽን በሆነ እንግሊዘኛው ቀለል ያለ ነገር ሐኪምነቴን ቀምቶኛል ኦንኮሎጂ ፔሽንት ስላላከምኩ ያኔ at that time Now I'm giving back to my community. The happiest oncologist ever be I'm asbo. Ndom ohnalom be I'm asbo. Lodefitum kazi yebelata masrat inchilalen yone oncology yesetegn extra entunocha turgum allut in life. ወዲ ሐኪም ፖድካስት ተከታታዮቻችን በዚህ ሳምንትም አዲስ እንግሊዝ ይላችሁ ቀርብ ያለው እኔ ዶክተር አብራ ማርያ ባላለሁ የሐኪም ፋውንደር ነኝ እንዲሁም የቀዶ ህክምና ስፔሻሊስት ነኝ የዛሬ እንግዲህ በሐኪም ገጽን በደንብ ተከታተሉ ከሆነ እጅግ በጣም ብዙ ጽሁፎችን የጻፈ የካንሰር ህክምና ስፔሻሊስት ነው ከሐረር ድረስ ለዚህ ፖድካስት ሁሉ አክብሮን ስለመጣን እናመሰግናለን ራሱን እንዲያስተዋውቅ ድልስት ከዛን ጀምራል እሺ ቴንክ ዩ ዶክተር አብርሽ ስሜ ዶክተር ሚካኤል ሻውል ይባላል በካንሰር ህክምና ረዳት ፕሮፌሰር ነኝ ምሰራው ህይወት ፋና ሆስፒታል ነው በሐረማያ ዩኒቨርሲቲ ስር ያለው በዶክተር አሊ ቢራ ስም የተሰየመው መታሰቢያ ካንሰር ማዕከል ሰራሉ ስለ ጋብስከኝ አክብረ ስለጠራኝ ደግሞ በጣም አመሰግናለሁ እሺ ማይክ አሁንኛ እንተዋወቃለን በቀዶ ህክምናም በካንሰር ህክምና ብዙ ጊዜ ኦቨርላፕ የሚያደርጉ ቦታዎች ስለሆኑ ብዙ ኬዞችንም ለማየት ድል ይኖረናል ዛሬ ግን የምናወራው ቴክኒካል ተርሞችን አንጠቀምም ጃርገኖች አንጠቀምም እና ስለ ህይወታችን እያስረዳን በዛም ስለ ካንሰር ህክምና ስለ ፕሮሰሱ ለማውራት እንሞክራለን ያስማማናል ያስማማናል ኢንዲድ እስቲስ በጀመሪያ ስለ ውልደት እርገት እንዴት ወደ ህክምና ትምህርት ቤት እንደገባ እስቲ ውይይቱን በዛን ጀምር ኦኬ አሪፍ ጥያቄ ይመስለኛል ያው እንደ መንደርደሪያ ማለት ነው ተወልጄ ያደኩት ድሬዳዋ ነው የድሬዳዋ ልጅ ነኝ ኦልሞስት የምስራቅ ሰው ነኝ ማለት ይቻላል በጣም እንግዲህ ከልጅነት ጀምሮ ያሳደጉኝ ጎበዝ መምህራኖች አሉ አዲስ ወት ትምህርት ቤት የሚባል አንድ ፌመስ ትምህርት ቤት ነው የተማርኩት ድሬዳዋ ላይ ከዛ እስከ 12ኛ ክፍል የተማርኩት ድሬዳዋ ነው እዛው 11 እና 12 ብስራተ ገብርኤል ትምህርት ቤት ይባላል የሴንት ጆሴፍ ወንድም ትምህርት ቤት ነው ከዛ በኋላ ያው ዩኒቨርሲቲ ሲቀላቀል ሐረማያ ዩኒቨርሲቲ ነው አንደርግራጁዌት የተማርኩት እዛ አንደርግራጁዌት እንደጨረስኩ ጠቅላላ ሐኪምና የኢመርጀንሲ ዲፓርትመንት ኃላፊ ሆኜ ለመጀመሪያ ጊዜ ኢመርጀንሲ ህክምናን አቋቁመን ከጓደኞቼ ጋር ለዛ ሁለት አመት ሰራው ከዛ በኋላ ነው እንግዲህ ወደ ኦንኮሎጂ ኢንተረስትድ ሆኜ የገባሁትና የሜዲካል ስኩል አገባቤ እንደማንኛውም ያው ጎበዝ ኢትዮጵያ ልጆች ኖርማሊ አማራጭ አለን ብዬ አላስብም ወነን ለመናገር 12ኛ ክፍል የነበርኩ ለመምረጥ የሚያስቸግር ነበር ትምህርቶቹን በጣም ብዙዎቹን ወዳቸው ነበር በጣም ወደው ትምህርት ኬሚስትሪ ነው ኬሚስትሪ በጣም ነበር ወደውና አይ ዶንት ኖ ብዙ ሰው የሚያውቀው አይመስለኝም ጌታቸው ቦሎዲያ የሚባል በጣም ፌመስ እንደውም ክረብ ሳይክል ክረብ ሰርቆታል ይባላል ሊትራሊ ኢትዮጵያዊ ነውና ባዮኬሚስትሪ መጻፎች አነብ ነበር ላይብረሪ ሄጄ ምናምን
ኖርማሊ ኢቨን ቅዳሜና እሁድ ምናምን ራሱ ላይብራሪ ነበር ማሳለፈው፣ ድሬዳዋ ፐብሊክ ላይብራሪ ሃይስኩል ይያል ሃይስኩል ራሱ ይያል። እና በጣም ነበር የምወደው ባዮኬሚስትሪ መጻፍ። ከኛ ከሲለበሱ ውጪ ነው ግን ስቲል በጣም ስለምወደው ስለሶየውም ስለሰማው ነው መሰለኝ በጣም ኢንተረስትዶኝ የማነበው እሱ ነበር። ዘን ፋይናሊ ግን ያው ይሄ ሜዲሲን መግባት የሚለው ዶክተር መሆን የሚለው ነገር ያይላል ብያሽ አስባለሁና ወደ መጨረሻው አካባቢ ያው ሜዲሲን ሞር ክሎዝ ነው ለኬሚስትሪም ለባዮሎጂም እና ሶ ወደ ሜዲሲን ጆይን አደረግን ማለት ነውና ሜዲሲን በራሱ ጣፋጭ ነው። ሊትራሊ ሪዲፋይንድ ይሆናል ላይፍ ኢን ዘ ሆል ማለት ነውና ማይረሳይ ነገር። ለምሳሌ ሜዲሲን መግባት የመጀመሪያው 6 ወር ያው ፕሪሜድ ብዙም ስለ ሜዲሲን ብዙ አይናገርም ግን ሳይኮሎጂ በጣም ነበር የምወደው። አሁን ሙቪ ራሱ ምናምን ሳይ ለምሳሌ CSI ክራይም ሲን ኢንቨስቲጌሽን ሙቪዎች ምናምን ኤቭሪ ታይም ጩጭ የሆኝ እንትን ደስ የሚሉኝ እነኚህ ፖሊሶቹ የሚመረምሩት ነገር የሚጠቀሙት ዳይ ምናምን ምናምን ኤክስፒሪየንሱ ደስ ይለኛል ሊትራሊ ማለት ነውና አሁን ላይ ያው ብዙ ሰዎች ፎረንሲክ ሜዲሲን የሚሉት አይነት ትምህርት ማለት ነውና ልክ ያንን ኤክስፒሪየንስ ስታይ በፊልሞች የምታየው በምን የምታየው ነገር አይገልጾም ብዬ አስባለሁ። እኛ ያደግ ነው ብዬ የማስበው አናቶሚ ክላስ ካዳቨር የመጀመሪያው አይ ቲንክ ሴክሽኒንግ ብዙ ጽፌበታለሁ እንደውም አይደለ ሞት ምንድን ነው ምናምን ብዬ ሐኪም ገጽ ላይ ብዙ ጊዜ ጽፌዋለሁ። እና የሞተን ሰው አንድ ምሉ የሆነን ሀቅ አካል እኛ እንድንማርበት ተደርጎ የክቡር የሆነውን የሰው ልጅ አካል ፊት ለፊታችን ላይ ይቀርባል እንደ ደፍተር ማለት ነው። ግን እኛ ደግሞ ሰዎችን በጣም በብዛት የሆኑ ሰዎች እንድናድን ነው የምንመጣው። እና ያኔ እንደ ኤክስፒሪየንስ እንደ አንደር ግራጁዌት አንድ ተማሪ በጣም ይከብድ ነበረ እውነት ለመናገር። አዎ ትንሽ አይከብድ፣ አዲስ ነገር ይሆናል በጣም ነበረ የሚያስጨንቀው ምናምን። ከዛ ደግሞ ልክ እንደገባን በሰባተኛ ወር መሰለኝ ያ ሊትራሊ ዊ ወር ኪድስ አይደል 18 ዓመት 19 ዓመት ነው የምንሆነው። ዜን የሚገርም አረሳቸውም ያን ካዳቨር ሰውዬ መጡልን። በጣም ትልቅ ሰው ናቸው በሰባዎቹ ሰማናዎች ውስጥ ያሉ ነጭ ጸጉር የሆኑ እንትን ናቸው። እና እንደውም በጣም ሐኪም ገጽ ላይ ጽፌው ብዙ ሰው ሪስፖንስ ሰጥቶት ነበር። እና ያው እንደ ደፍተር ነው የገለጥ ናቸው እንደሚለው ነው የማስበው። እያንዳንዷን ቬይን እያንዳንዱ ነርቭ ምናምን ስለተማርንባቸው ፍቅር በቃ የያዘኝ ያኔ ነው። ብሬን ሄርት ምናምን ምናምን የሚለውን ነገሮች ስታይ ለካ ይሄ ሰው ልጅ ምሉ ሆኖ የምታየው ተሟልቶ የምታየው አካል ሲበታተን ደግሞ አሜዚንግ የሆነ ነገር ነው። እና ውስጡ እያንዳንዱ ነገር ስናይ በጣም ደስ የሚል ነገር ነበረው። ከዛ በኋላ ነው አይ ቲንክ ሜዲሲን አልወጣም ነበር ካዳቨር ሊትራሊ። እንደው ዶክተር አመኑ ቶሌራ ወርሱ የሚባል አናቶሚስት ነበር፣ እንደውም አሁን ላይ ውጭ የአሜሪካ ወጥቷል። እና እሱን ተክቼው ላስተምር ነበር ዘኔክስት ሰው ገብቶ እስከሚወጣ ድረስ በጣም ኢንተረስትድ ከመሆኑ የተነሳ እንደዛ አረግ ነበር አፓረንትሊ። እና አይ ሪሊ ላቭድ ሜዲሲን ከዛ በኋላ እንጂ መጀመሪያ ላይ really interested was biochemistry. I wanted to be a biochemist literally. እንዴ ልክ ካዳቨር ጋር ስንገባ ያንኑ ለሰው ልጅ ህይወት ክብር መስጠት ምትጀምር። yes. ለምን በጣም ያን ማየት ትጀምራ ትክክለኛ ምን ያህል ከባድ ያ በጣም ሁሉ ነገር እርስ በርሱ እንዴት ተገጣጥሞ እንደሚሰራ እንደዛ ስትሆን በጣም ከዛ ደግሞ የማንበብንም ዋጋ መታቆ ደግሞ ያን ይመስላል በጣም ሰፊ ነውና መቼም አልልቅምና ድንጋት ያለ ልጅነት ያለ በጣም ብዙ ነገር ባንዴ እንድትይዝት ይተበቃል። ከዛ ደግሞ በእናንተ ሁኔታ ሲሆን ደግሞ ከተማ ተቀይራላችሁ አይደል ሌላ ሚለውታት ይደረጋችሁ። ያን ነገር በሙሉ ማህይቱ እንዳለ ሆኖ ያን ፎቶ ልስጥና ደግሞ እሱን ያየንት ነገር የአንደር ግራጁዌት ፎቶ ነው እንግዲህ ለማሳየት ያክል ዶርሜቶች ነን የመጀመሪያ ላይፍን ከድሪዷ ወጥተን ላይክ አረር ሐረማያ ስንገባ እነኚህ ዶርሜቶቼ ናቸው። ወደ 8 ልጆች ነን አንድ ላይ ዶርሜ ተቀላቀልነው። በብዛት የአዲስ አበባ ልጆች ናቸው አብረውን የነበሩት። ያው ሁላችንም በተለያየ ፊልድ ውስጥ ገብተናል ማለት ይቻላል። አሪፍና እኔ ከድሬዳዋ ነበር የመጣነው። ዶክተር ልጃለም ከወላይታ ነበረ ግን አዲስ አበባ ነበር ኤስኦቲ ነበር የተማረው። ሌሎቹ እነ ዶክተር ቴዲ እነ ዶክተር ዳዊት እነ ዶክተር ደሜ እነሱ ደግሞ አዲስ አበባ ሴንት ጆሴፍ ተማሪዎች ነበሩ። ዶክተር አንተነህ ደግሞ እንደዚህ ከክሩዝ ትምህርት ቤት ከአዲስ አበባ ነበር እሱም የመጣውና 8 ሆነን ላይፍን አንድ ላይ ጀመርነው ማለት ነው። ሁሉም ሰው የተለያየ ባህሪ ያለው የምናጠናበት መንገድ የተለያየ ነው። አንዳንድ ሰው ቀን ማጥናት ይወዳል፣ አንዳንድ ሰው ማታ ማጥናት ይወዳል። የኔ አሁን በጣም አስቸጋሪው ባህሪ
ፒንድሮፕስ ሳይለንስ አለ አይደለ? ለኔ መርፌ ሲወርቅ እነሳለሁ። በጣም ጸጥታው ወደውና ታኝተው ልክ አምሽተው የሚመጡ ደግሞ ጓደኞች ነበሩኝ። 9 ሰዓት ድረስ ምናምን አንብበው እኔና ዶክተር ዳዊት እሱም ፌመስ ነው። ሐኪም ገጽ ላይ ብዙ ጋይኒኮሎጂስት ስለሆነ ይጽፋል። ዶክተር ዳዊት ጠይሙ የኔ ዶርሚት ነው እዚህ ላይ ያለ ከኋላ እሱ ነው ያለውና ሜይ ቢ በዶርም ከሆነ ትጠይቅልኛለ። ኤቭሪቲንግ ዋዝ ላይክ ኢን ፕሮግራም 5 ሰዓት ላይ ነው የሚተኘው። አይረፍድም ምን አይልም። ጠዋት ደግሞ 12 ሰዓት ይነሳል። እኔ እንደዛ አይነት ሰው አይደለሁም። ላይክ ለማንበብ ከፈለኩኝ አቴኒ ታይም አነባለሁ። ብዙም ፕሮግራም አይደለሁም የነበረው። I really loved anatomy. Anatomy ላይ በጣም ኢመርስድ ሆኜ ነበር የገባውበት ምናምን ነገር። ይሁን የመረዳዳት ባህሉ አብሮ የመኖር ባህሉ የዴቨን ጭቆ እኔ ነኝ ጨረስኩት ማለት ይችላል። እሱ ሲመጣ የአዲስ አበባ ልጅ ነው። ደሜ ደግሞ ደሜ ያሰፋ ይባላል። የኛ በቃ ጭኖ ነው የሚመጣው። ጭኖ ነው የሚመጡት። ብስኩት፣ ጭቆ በጣም የማይረሳኝ የተለያዩ አዲስ አበባ ላይ ደግሞ እነኝ ብስኩት ካምፓኒዝ ምናምን ስላሉ የአዲስ አበባ ልጆች ይዘው ይመጣሉ ምናምን። እኛ ደግሞ ከድሬዳዋ ይሄ ጣፋጭ ባቅላባ ሸብደቃ ሙዱን እንቀይራለን። ቅዳሜ እና እሁድ እንመጣለን ምናምን ነገር። ኤቭሪባዲ ሃዝ በቃ ይሄ ሴንስ ኦፍ ብራዘርሁድ ፍራተርኒቲ ምናምን ዴቨሎፕ ያደረግ ነው ያኔ ነበር። ላይክ አሁንም ድረስ ወደኋላ ስንመለስ ለምን 7 ዓመት መኖር በጣም ከባድ ነው። ቤተሰብ እንደዛ አያውቅም ራሱ። ኢቨን አብረ ማደር፣ አብረ መብላት፣ አብረ መጠጣት፣ አብረ ኤቭሪቲንግ መካፈል፣ አብረ ማዘን፣ አብረ መደሰት። ሲወድቅ አንድ ሰው ዩ ሪሊ ፊል ፎር ዴም። ጓደኞቻችን አብረውን የሄዱት ልጆች ልክ እንዴት ነው አንዳንዴ የህክምናን ከውትድርና ጋር ምናምን ነው ማወዳድረው። ሊትራሊ የሆነ ፍራተርኒቲው ይሄ ብራዘር ሁዱ የምታገኘው ነገር አብረን ማለፍ ነው የምንፈልገው። መጀመሪያ ላይ ኮምፒቲቲቭ ነበርን እርስ በራስ የሆነ ፈተና አንዳችን አንዳችን ለመብለጥ ምናምን እንደብቅ ነበር ምናምን እውነት ለመናገር እና ካራክተሮቹ እርስ በራሳቸው ሲጋጩ ታየዋለ። ልክ እኔ አንዳንዴ ድርሰት ዓለም ውስጥ እንዳሉ ካራክተሮች ነው ማያቸው ማስቀምጣቸው። እና ለምሳሌ ዶክተር ዮናታን አሁን እሱ ፒሲዋን ላይ ምናምን ነው ጥሎ ወደ ጀርመን ሄደው። አሁን ናው ሂዘ ፌመስ ሳይንቲስት ኢን ጀርመኒ ሜዲሲንን ጥሎ ነው የወጣው። እና የእሱ ደግሞ ካራክተር ነበሩት ይሄ ከንጽህና ጋር ምናምን። ኢቨን አልጋዎቹ ከተጸዱ በኋላ ኤርፍሬሽነር ይቀባ ነበር አልጋው ምናምን ምናምን። በቃ ማንም ሰው መቀመጥ አይችልም። ገና እንደገባን ትዝ የሚለኝ ህግ አወጣን። ዶርም በሳምንት ማን ነው የሚያጸዳው? ውሃ ማን ነው የሚቀዳው? ከእንደገና ቁጥራችን እኩል ስንገባ ወደ 240 ሰዎች ነን አንድ ላይ የገባን። የዛ ባች 2002 ነው ሀረማያ ዩኒቨርሲቲ ሜዲካል ስኩልን የተቀላቀል ነው። እና 2002 እኛ ደግሞ 2005 ነው የገባን። ያ 3 ዓመት ሲኒየር ነኝ ማለት ነው። ልክ ስንገባ 240 ምናምን ሰው ነው የተቀላቀል። በብዛት ይግባ የተባለበት ጊዜ ማለት ነው። ቁጥሩ ይግባ የተባለበት ጊዜ ከእኛ በፊት የነበሩት 70 ምናምን ነበር። ጎርፍ የተጀመረበት ፍለዲንግ ሜዲሲን ፍለዲንግ የተጀመረበት። የሚገርም ግን ከ240 የተመረቅ ነው 110 ምናምን ነው በተለያየ ምክንያት ማለት ነው። ሰው እየለቀቀም የወደቀም ከንደባች በጣም ብዙ ዲፍረንስ ነበረው። ግን ያኔ እኩል ነበር የገባ ነውና ኢቭን እንትን አልነበሩም እነ ሌክቸር ሆል ደረጃ ጠብቀው የሚሄዱት ሌክቸር ሆሎቹ ራሱ አልነበሩም ነበር። በዛ ምክንያት ቀጥ ያለ በመሆኑ 240 ሰው አንድ ክላስ ውስጥ አናቶሚ ሲማር አስበው ኢማጂን። ግን አሁን አንደኛ ይህን ፖድካስት የፈለግንበት ጉዳይም ይሄ ነው። ህክምና እንዴት እንደምንማር ሰው ማወቅ አለበት። ከዛ ደግሞ ህክምና ሰው አዲስ አበባ ብቻ ይመስሏል አይደለም። ትንሹ ህክምና ትምህርት ቤቶች ከዛ ደግሞ ልፋታችን ምን ያህል ጊዜ እንደምናሳልፍ አሁን ለምሳሌ ከጓደኞችን ፎቶ ያመጣውልን በአመት ከ11 ወር በላይ እዛው ቦታ እዛው ዶርም ውስጥ እንደሆነና ሰው አያውቅም። እንደውም አንዱ አመት እንደውም አይ ቲንክ ፒሲቱ ይመስለኛል 13 ወር ነው። ለምን ክሬዲት አወሮቹ በጣም ትልልቅ ስለሆኑ ሶስቱ ሳብጀክቶች ፋርማኮሎጂ፣ ማይክሮባዮሎጂ ምናምን በጣም ትልልቅ ስለነበሩ ሂውጅ ነበር። እንደውም ትዝ የሚለኝ እና እንደውም 13 ወሩ ላይ ያሳለፍንበት ጊዜ ነበር። ለምን እንቁጣጣሽ ምናምን ምናምን አትሄድም የትኛውም ሆሊዴ። እንደውም ኤግዛም ይኖራል ብዙ ጊዜ እንዳንሄድ ሁላ ይደረጋል። እና ሜዲካል ስኩል ወዝ ሪል። እንደውም እኔ ትምህርቱ ከባድ አይደለም እቤትህ ሆነ ብትማረው። ሜዲሲን ምንድነው ሰዋዊ የሆነ ነገር ነው፣ የምታየው ነገር ነው። አንዳንዴ ሰዎች አሁን እኔ ሲኒየር ከሆንኩ በኋላ ካንሰር ይዛ ሆሃክስ ይለዋል፣ ወይም ደግሞ ካንሰር ዝም ብሎ ነገር ነው የተፈጠረ ነገር ነው ምናምን ይለዋል። እኛ አይተን ዳሰን ምናምን የምናውቀው ነገር ነው። ይሄ የሚደበቅ ነገር አይደለም። እንዴት ሰው ማይንዱን ሊዋሽ ይችላል? ገብቷል አይደለ? እያየ ነው እየዳሰስ ነው የምናየውን ነገር ሊሆን አይችልም። ሶ ሜዲሲንም እንደዛ ነው። ይሄ ፋርፌች ሊሆነ ነገር አይደለም። አይን ከሆነ አይን ነው፣ እናየዋለን። ሲታመምም ሲድንም ኤቭሪቲንግ እናያለን። እና እያንዳንዱ ነገር አፕሪሺየት የምታደርግበት ትምህርት ነው። እና ለእኔ ትምህርቱን
ቤት ቁጭ ብለ ምናም የተማርኩ ቢሆን አይ ቲንክ ኢት ዊል ቢ ዘ ኢዚየስት ቲንግ ነገር ግን እኛን ማሹር እንድናረግ አዳልት እንድንሆን ያደረገን ግን ዩኒቨርሲቲ ተቀላቅለን ያ ላይፍ ማይታችን ሶ መተጋገዝ ሂማን የሆነውን ሳይድ ያሳየን ሜዲሲን ነው ብዬ ነው ማስበው። እንዴት አንተ ከሰባት ዓመት ስምንት ዓመት አብረው ያሳለፍከው ሰው ጋር እንዴት ብራዘርሁድ አብረን እንደምታረግ እንደነገርኩ ነው የመጀመሪያው ጊዜ የገባን ጊዜ ምን አደረግን ስምንታችንም የሆነ ሰው ለጽዳት የሆነ ሰው ወንበር የሚይዝ እንደውም ምንድነው ደሜ አሰፋ ይባላል ጓደኛዬ በዛውም ኃይል ብለው ደሜ ወዝ ላይክ የግሩፓችን በአፋን ኦሮሞ በአማርኛ በእንግሊዘኛ ግጥም ይጽፋል ዘፈን ይዘፍናል በጣም one of my favorite person he's a real brother by the way እና ለጥፈን አንዳችን ሊቀመንበር ነበርና አንዳችን ጻፊ ነበርና ዶክተር ይል ነበር ለዩ ላይ ስምንታችንምና ገርሟቸው እንዴ ዶክተር ራሳችሁን ትላላችኋል እኔ መጀመሪያ አመት ማለት ነው እና የመጡ ያስደነግጡናል ሄደን ኮምፒውተር ቤት ድረስ ሄደን ነው የለጠፍነው ዶክተር ሚካኤል ዶክተር ደምኝ ምናምን ይያልን ያኔ ሁለት ሁለት ገና እንደገባን ማለት ነው ላይክ ዌር ሶ ኮንፊደንት ሁላችንም አንዳንደኛ ነን የምንወጣው ከሁላችንም ከየትምህርት ቤት አንዳንደኛ ምናምን የምንወጣ ቶፕ ልጆች ነን ትምህርት ቤት እንደዛ ነው ያ ሁሉም ህክምና ተመጣጣ አንደኛ በቃ አይደለም አንደኛ ኤቭሪባዲ ኮስ ነው ማለትና ከዛ እነኛ ሰዎች ደግሞ መተው በትምህርት ሲፎካከሩ ኢማጂን እና ኤክስ ያለመደ ሰው ሁላ አለ የሚያለክስ ነበር ነው ተዝም ይለኝ መጀመሪያው ሳይኮሎጂ ፈተናችን ካስር ይፈተነልና ሰውየው 9.5 ያመጡ ልጆች አለቀሱ ተሰብስበው እስካሁን አይረሳኝም እኔ ድሪዷ ከድሪዷ ሲቀላቀል በቃ one of the best grades ምናምን ይዘን የምትገባው ምናምን ካንተ የሚጠበቁ ኤክስፔክቴሽኖች አሉ literally migarme 10th grade ምናም ቢያለን ከኢትዮጵያ አንደኛ ምናም ወጥቼ ነበር የሆነ ዋልታ ምናም ይባል ወድድራ ነበር በዛ ምክንያት ዞረናል ላይክ ኢንተርናሽናል ዩዝ ምናም ኮንፈረንስ ውስጥ ተሳትፌ ነበር አይ ዋስ 17 ምናም እንደዛ አይነት ኤክስፒሪንሶች አርገ ነበሩ ያኔ ያ 10th grade ምን ወዳደረው ነገር በጣም አሪፍ ነበር ባይ ዘ ወይ ሜክሲኮ ሲቲ ምናም ኮንፈረንስ ነበር ምናምን እና ከወጣቶች ጋር ከተለያዩ ሰዎች ጋር ኤክስፖዝድ ሆነ ነበር አይ ዋስ አግክ በቃ literally ከመጻፍ ውጪ አላቅም አሁንም ሞር እንደዛ አይነት እንትኖች አሉኝ ግን ማንበብ መጻፍ የሚሉት ነገሮች ኤክስፒሪንስ ይሰጣሉ ብዬ አስባለሁ ከእንደገና ሁሉም ሰው የሆነ ተሸልሞ በተለያዩ ሰዎች አፕሪሼት ተደርጎ ነው የሚመጣው ተጨብጭቦልን ነው የሚመጣው ፖዲየም የለመደ ህዝብ ነውና ናው ያንዳንዱ አነጥብ ማተር ታረጋለህ ብሎ የሚያስብ ነበር ሶ መጀመሪያ ላይ እንደውም ፊርስ ይመስለኛል ፕሪሜድ የተዘናጋማለ ምናምን ያኔ ለመድፈን ነበር በቃ እነኚህ ቤዚክ ኮርሶች ሳይኮሎጂ ሶሺዮሎጂ ምናምን ተማርናቸውን ኦልሞስት ደፍነናቸዋል ማለት እኔ ተዝ ይለኛል A+ ምናምን ነበር literally ከዛ ይከለሽስ መጣ ዘን ፒሲዋን መጣ ፒሲዋን መጣና የመጀመሪያው አይ ቲንክ ፈተና አናቶሚ ነው ያኔ ደግሞ እኛ እድሉን አግኝተን በሲኒየሮች ነበር የተማርነው ሐረማያ ዩኒቨርሲቲ በጣም ደስ የሚለኝ ነገር ኤክስፖዝድ ሆነን ነበር ላይክ ለራዲዮሎጂስቶች የሚገርመ እንትን አናቶሚ ለምሳሌ አፐር ሊምብና ሎወር ሊምብ ያስተማሩ ሁለት ራዲዮሎጂስቶች ናቸው ያኔ አናቶሚስት ምናም የሚባል ነገር ብዙም አልነበረም ነበር ወደኛ አካባቢና ኢን ዲቴይል እነሱ ነበር ያስተማሩ ይሄን ያንዳንዱን አናቶሚካል ስትራክቸር የምትገልጽበት ወይ ምናምን ምናም በጣም ስፔሲፊክ ናቸው ክሊኒካል ነበር የሚያዩት ምናምን እና ለሁለት ሰዓት ክላስ አንድ ሰዓት ተኩል ሱፍ ምናምን ለብሰው ይመጣሉ ከዛ ኤክስፒሪንሱን ኢማጂን አድርግ አንተ ደግሞ ከ ሃይ ስኩል እኔ ሊትራሊ አሁን ድሬዳዋ የነበርኩ ብዙ ሰው መናገር ይችላል በቃ ሸሚዜን ከፍቼ የሚሄድ ጎበዝ ተማሪ ነኝ ማንንም አይናገረኝም ትምህርት ቤት ቲሸርት ለብሼ ምናምን ሸበጥ ለብሼ ምናምን ሊድ ይችላል በሰንደል all it matters was education ብዬ ስለማስብ መጻፍ ይዤንም የሚሄደው ምንም በቃ በትምህርት የመጣ ነገር I was very confident እኔ ደግሞ ባረር ነበር ጸጉሩን አሰደክተው ይ yes እንደዛ ነው like አፍሮ ምናምን ካረክ ያው ሁላችንም ተመልተን የቀረ ነው በዛ ነው ተላለፈ medical school አንዱ ችግሩ እሱ ነበር ወዲያው ልክ እንደገባን እንደተቀላቀለን እንግዲህ ፒሲዋ እንደቀደ ጸጉራችሁን ተቆረጡ መባል ተጀመረ ጸጉራችንን መቆረጥ ተጀመረን ፍላት ጨርቅ ሱሪ ሸሚዝ የሚባሉ በተለይ ኢንተርናል ኦራል ኤክስተርናል ኦራል ኤግዛም የሚባሉ ነገሮች ይሄ ተመሳሳይ የሆነው ካልቸር እኛን ከትምርቱ በላይ ደግሞ ሌሎቹ የሜዲሲን ነገር ይካልቲቬት የማረክ ተኪን የማረክ ምን ለብሳቸው ጫማዎች መቀየር አው እኔ ብዙ ነገሩ ከኤጁኬሽኑ ውጪ ዲሲፕሊን ዳርጎናል ወይ የሚለው ነገር ለኔ ብዙ ጊዜ ስቲል አላምንበት እውነት ለመናገር ለምን ዲሲፕሊን ከማድረግ ልክ ሰብሮናል ማለት አንችልም እችላለሁ ላይክ ኮንፊደንስ ለምሳሌ ኢንተርናሽናል ኮንፈረንሶች ምናምን ስትሄድ ኢትዮጵያኖች ብዙ አናወራ እኛ በጣም ኮንፊደንት የነበርን ቶፕ 1 2 3 ምንወጣ ልጆች ፖዲየም የለመድን ምናምን ልጆች እንደውም እንትን እንድንል ወደ የሆነ አንገታችን ጎም እንድንሰብር ተደርገናል ብዬ ነው ማስበው
ለካውን ሲኒየር ኮንም በኋላ ስትይ ሄደ ስታየው እነሱ ጋር ያለው ነገር እንደዛ አይደለም። ፈረንጆቹ ምናምን በጣም ፈታ ብለው ከሲኒየሮቻቸው ጋር አብረው ያወሩ እየተጫወቱ አንድ ኤክስፒሪየንስ ይልንገረ ጋናኛ ሁለት ወር ራዲዮ ቴራፒ ትሬኒንግ ሄደ። እኔ እንደውም በጣም ደስተኛ ሆኜ የምነግር እንግዲህ ሜቢ ስለ ኦንኮሎጂ በኋላ ልናወራ እንችላለን። አይ ሪሊ ላቭ ዛ ዲፓርትመንት አንደርግራውንድ የተማርንበት ትምህርት በጣም ምርጥ ጎበዝ ሲኒየሮች ቢኖሩንም የዲሲፕሊኑ ነገር ግን ትንሽ ጥሩ አልነበረም። በጣም ያራራቀ ጠቅላላ ሐኪም ከዛ ከ200 ሜትር በላይ እያየው ስታየው አንተ ቀነ ብድግ ብለህ ሰላም እንድትለው ይጠበቅ ነበር። ይሄ በጣም ዘወርስት የሆነ አካሄድ ነበር። እንደውም መመረቂያ አንደርግራጁዌት እንትናችንን ብታየው internship was a slavery ምናምን ምናምን እንደዛ አይነት ነገር ነበር አይደለ? በጣም ማኒፕሌት ተደርገን ነበር mentally physically ምናምን እኛም እንደዛ እንድንቀጥልበት ነው የተደረገው። የኔ የርቡክ ላይሆን house medicine ሲል ማከለይ ነበር ያልኩት። you see እንደዛ ነው። አንድ የሆነ ትምርትና educationን አስቀድሞ የሚንቀሳቀስ ስለ ትምርት ልትነግረው ማችለው አንድ ሰው ትምርቱን ብቻ ያነበበ እና በጣም መጎበስ ይችላል ብዙ ነገር መስጠት ይችላል። አንተ ደግሞ ስታስጨንቀው ይሄን ምን ለብሶ ልብስ እንደዚህ መሆን አለበት እንደዛ መሆን አለበት ጸጉር እንደዚህ መሆን አለበት በጣም ብቻ ኦሬዲ ዲሲፕሊን ዲሆኑ ልጆች ናቸው የሚገቡት ቶፕ 3 ምናምን የሚወጡ ልጆች ምናምን ምናምን ያለው ኤክስፒሪየንስ በጣም የሚገርም ነው። እኔ አሁን በጣም በቃ ከኔ ካራክተር ጋር ብዙ ነገሮች አይሄዱም ነበር ሊትራሊ ማለት ነው። ድሬዳዋም እየነበርኩ በጣም የሚገርም ነገሮች ነበር ይዤ የመጣሁት ምናምንና ሜዲካል ስኩል ከገባን በኋላ ግን ብዙ ሰው ይሄ አንገት የመስበር ነገር ነበርውና ጋና ያኔ ለሁለት ወር ራዲዮ ቴራፒ ትሬኒንግ ስንሄድ it was interstitial brachytherapy ይባላል ይሄ ፕሮስቴት የማከም ዩሮሎጂስቶች ራዲሽን ኦንኮሎጂስቶች ምናምን ነው ተሰብስበው የሚሄዱት። ማንኛውም ነገር ኦአር ውስጥ ነው የሚገባው ኦፕሬት ነው የሚደረገው ምናምን አፓረንትሊ ሪላክስ አርጋው ኤድ ሼራን ነበረ ቱዝ ሚሊን ቲንኪንግ አውት ላውድ ተከፍቶ ዘ አር ዱዊንግ ዘር ጆብ ምናምን ደነገጥን ሶስታችን ኢትዮጵያኖች ነን ውስጥ ገብተን ዶክተር ሰላም ከጅማ እንግዲህ ስም መጥራት እንኳን ቢቻል እኔ ነበርኩኝና ከዛ በፊት ደግሞ እነ ዶክተር ሶኒያ እነ ዶክተር ዩኤል ነበር የተሳተፉት ከጥቁር አንበሳና ከጎንደር ዘ ዌር ሲንጊንግ ሲኒየሮቹ ምናምን ይዘፍናሉ ስራቸውን ነው የሚሰሩት ዘ አር ዲሲፕሊንድ ምናምን እኛ ደነገጥን እንደ ኢትዮጵያዊ አይተን አናቅም ሲኒየር ሲዘፍንም አይቻላቅም እኔ በህይወቴ ኦሃር ውስጥ ዘፈን ምናምን እንደዚህ በጣም ሪላክስ ያደረገ አይደለም ይሄን አምጣ ይሄን ብውሰድ እንደዚህ ምናምን እንደዛን ኤክስፔክት ያደረግናቸው እንደዛ አይሉም ጥያቄ ትጠየቃል ይስቃሉ ይጫወታሉ ምናምን እና I thought this is weird ለምንድን ነው እንደዚህ የሚያደርጉት ለኛ ከሄድ እንደዚህ አይደለም ሜዲካል ስኩል እንደዚህ አይደለም እኛ ጋር ያው ነገሮችን በማስፈራራት ምናምን ምናምን የሚደረጉትና ሞር የሚያስደነግጥ ዕውቀቱን ይዞት የመጣው ልጅ ሳይንሱን የሚረሳ ቁጣ ነው የሚቀድመው ቁጣው ነው የሚቀድመው በቃ እንዲህ ምናምን ብለህ የምታስደነግጠው ነገር ነው የሚቀድመውና ያ ነገር ለኔ ሰርፕራይዝ አድርጎኝ ነበርና በኋላ ላይ ግን ሜዲካል ስኩል ሞር ፕሪክሊኒካል 1 ፕሪክሊኒካል 2 እየተባለ ሲመጣ ይሄ መደጋገፉ ካራክተር የመጣው ያኔ ነው። ለምን ከመሃላችን በተለያዩ ነገሮች በሳይኮሎጂካል ሊሆን ይችላል ኢኮኖሚካል ሊሆን ይችላል ሰዎች ከጎን ያሉ ልጆች ትምርት ሲያቋርጡ ሲወድቁ ትምርቱን ሳይችሉት ሲቀሩ ለምን ላይፍ ከባድ ነው። ኢማጂን 13 ወር ከቤተሰብ ተነጥለህ ይሄንን የሚያካክል መጻፍ እንደው መጻፉን በታሳይልኝ ደስ ይለኛል እነኛ መጻፎች ማንበብ ይኖርብሃል እንግዲህ አናቶሚ ፊዚዮሎጂ ባዮኬሚስትሪ የሚባሉ ትምርቶች በጣም ትልልቅ መጻፎች ናቸው ኢነርጂ የሚጠይቁ ናቸው። እና መጨረሻ ላይ ውጤት ሲለጠፍ ትዝ ይለኛል አንድ ቢ ፕላስ ገባብኝ ሂስቶሎጂ የሚባል ሁሌ ላይፌን ቀይሯለች ብዬ ማሰባት እሷ ቢ ፕላስ ነች ሂስቶሎጂ ኤቭሪቲንግ ኤ ነው ያመጣሁት። ዜን ዶክተር ኡስማን ይባላል እንደው ከሰማኝ ደስ ይለኛል ሂ ዋዝ አ ጂፒ እና እዛ ስኩል ሄደም ነበር በጣም ጥሩ በጣም ጥሩ ጥሩ እንትን ነው ፍቅር ይሰጥሃል እንደ ሌላው አይቆጣህም ምናምን እና ሄድኩኝና I need the grade ምናምን ቢጠይቁት በቃ ፎር ልሰጠኝ ይገባል ውጤቴና ፕላጅቶብኛል 84 ነው ለ85 ኤ ይሰጠኝ በቃ this is like one mark ምናምን እርግጠኛ ነኝ ማተር አታደርግም ምናምን አልኩት። ሂስቶሎጂ ኮርስ ነበር ሚኪ መማር አለብህ ይሄ ስህተት ነው እንደዚህ አይደረግም ሜዲካል ስኩል ነው ሶ እኛ ያኔ እስከ ማታ እንግዲህ 9 ሰዓት 10 ሰዓት ነው መታነበው ጧት የምትነሳው 2 ሰዓት ነው ያ መጻፍ ጨርሰ መግባት አለብህ ከዛ በላይ ደግሞ ኤንዛይቲ አለ ፍርሃት አለ ኢንተርናል ኦራል ተብለ በኦራል ብቻ 30 ከ30 ማርክ የሚሰጥ ኤግዛም ተፈተናል ሶዮ ሰብጀክቲቭም ሊሆን ይችላል ኦብጀክቲቭ ነው ብዬም እንደውም አንዳንዴ አላምንም ሆነ ለመናገር ኤክስተርናል ኦራል ዘ ሴም ቲንግ አንዳንድ ሰዎች ጠይቀው በደንብ ይሰማዋል አንዳንድ ሰው ደግሞ እየጠየቀ ማስረድቶ ይነግራል እንደውም ፊዚዮሎጂ ስፈተን ተዝም ቢለኝ አንድ ዶክተር ነበሩ የመጡትና በጣም ጠየቁኝ
ስለ ኒ ሪፍሌክስ ነበር የጠየቁኝና ፊዚዮሎጂክ እንትሩ ምናም ነገር አስረዳዋቸው ምናምና ከዛ 5 ደቂቃ አልጠብቁኝ እንዳለ ሙሉን አስረዱኝ እንዴ ታዲያ ኒ ምንድነው ያልኩት አልኳቸው ኮስተር ቢይ ማለት ነው ታዲያ ኒ ምንድነው ያልኩት ማለት ጥያቄ ከኔ ለምንድነው ከ30 ነው መድፈን እንደምፈልገው እዛጋ ዘንከ ጎንኛ ከኢንተርናል ወራ ዶክተር ሰላም ትባላለች እና እሷ አረጋግታኝ ምናምን ነገር አንዳንድ ሰው እኮ እንደዚህ ነው ኔቸር ምናምን ጎበዝ ባትሆን ኖሮ ኤፍ ዲ ነበር ምን ሰጥ ምናምን አለኝ እንደዚህ አይነት ይሄ ፐርሰናል አልትርኬሽንስ ምናምን ነገሮች ነበሩትና ኢን ዘ ሎንግ ረን የተረዳ ነው በቃ ሜዲሲን ኢንቴል የሚያደርገው ኢት ዋዝ ኖት ኦንሊ አባውት የትምህርት ብቻ የውቀት የኖሌጅ ብቻ አልነበረም ኢንስቲል የሚደረግብን ይሄ ኢንካልኬት የሚያደርጉብን የተለያዩ ነገሮች ነበሩ የሳይኮሎጂካል ጫናው ምናምን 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 እና ሲዮን ስንገባ ደግሞ ክሊኒካል ዋን ላይፉን ታቋለ በቃ ይሄ እየተንቀጠቀጥክ ነው የምታቀርበው በቃ እጅ ላበላብ ሆነ ለአንድ ለሲኒየር ምናምን ምናምን በሰፊ ጋውን ማለት በሰፊ ጋውን የሞቀ እንደገና ስቴቶስኮፕ አለው እዚህ ጋር ከኪስ ውስጥ ኖት ይዛል እንደውም አሁን እድሜ ለኢንተርኔትና ለታብሌት ለምናምን በእኛ ጊዜ ደግሞ መጻፉላ ደፍተሩ ላይ ይዘን መጣት ይችላል አጤሬላ ከጓደኞች እነ ዶክተር ረዲ ዋቆ እንግዲህ ጓደኞች የነበሩ እነ ዶክተር ራኬ ምናምን ከነሱ ጋር ነበር ሴቶች ጎበዝ አይደሉ አንተ አንበበት መጣና እኔ እንትን መያዝ ምናምን መቸክቸክ አልወድም አነባለው ከዛ መጻፍ ካነበብኩ በኋላ አልይዝም ለፈተናና ለቤድ ሳይድ ምናምን ለራውንድ ግን እንደዚህ አይነት ነገሮች በጣም አሪፍ ናቸው ከዛ ከነሱ ነበር አብረን ዲስከስ እናደርጋለን አብረን እንወያያለን ምናምን ግን ኢንቴንሽኑ ጥሩ አልነበረም የሆነ ሜዲሲን ህክምና ሐኪሞች ከኛ ውጪ ምን አይነት የሚል መልክ እንትን አመለካከት ነበራቸው መሰለኝ የድሮ ሐኪሞች እኔ መስለኝ ይሄ አዲሱን ጄነሬሽን አልተቀበሉትም በፍቅር ይሄን ማሰብ ነገር ግን ሆኖም ቀርቷል አትሊስት እኛ የኛ ትውልድ አሁን ላይ ያለው ሞስት ፕሮባብሊ ዊዝን ዘ ፓስት 10 ኢየርስ ምናምን ያለው ጥሩ ነገር ካየ የሚቀየር ይመስለኛል እኔ ለምሳሌ ጂፒ ያለው አይ ቲንክ አይ ዋዝ ሃርድ ሊትራሊ ኮፒ አረኩት ሲስተም ያንን ይመስለኛል ከብዙ ሰው ጋርም ተጣልቻለሁ እዛን ሰዓት አዘ ሲኒየር ግን ኤክስፖዝድ ሆንኩኝ ኦንኮሎጂ ዲፓርትመንት አመሰግናቸዋለሁ ሲኒየሮችን በጣም ነው የምወዳቸው ባይ ዘ ወይ አሁን ራሱ እንደ ፍሬንድ ነን እነ ዶክተር አይናለም እነ ዶክተር ወንድማገኝ እነ ዶክተር ማቴዎስ ስንገባ የሆነ ሃምብል የሆነ ፍቅር ሰጡን እና ደነገጥን እንዴ አው ላይክ ሊትራሊ እንዴት አሰበ መሰለ ባክስታብ ያረኩን ነው እንዴ መፍራት ጀመርን በፍቅሪን ከፋከቡዋል ምናም ነገር እንዴ እንደዚህ አርግ ሚኪ ምናም ምናም ይያሉ የሆነ ነገር ነው የሚሉ አይቆጡ ምን አይሉ ምናምንና እኛ ደግሞ ያደግንበት የለመርንበት ስርዓት አለ ዚስ ማቹርድ የሆነ ኖሌጅ ቤዝድ የሆነ የዲፓርትመንት ሊደርሺፕ አይን በእውቀት ይገዟል በቃ አንተ አታቀም ኦንኮሎጂ ደግሞ ሙሉ ለሙሉ የተለየ ሳይንስ ነው ገና መጀመሪያ ሲንገባ ራዲየሽን ፊዚክስ radiation biology ይሄ anatomy እና physiology ተብሎ ሌላ በጣም deep የሆነው molecular biology ማለት ነው imagine አንተ gp ነህ ከዛ በፊት ባለስልጣን ምናምን ሆነ አገልግለ ሊሆን ይችላል ስትመጣ ምንም አታቀም oncology ማለት ነው literally ሌላ ዓለም ነው የኛ ማስተማር እንደዛ ይላል ነበር አሁን ከተለያየ ቦታ ይሆናል የመጣችሁት yes ስለዚህ እናቃለን ትልቁ ቦታ ተቀምጣችሁ ባለስልጣን ሆናችሁ ሊሆንም ይችላል yes አሁን ግን ስትመጡ ግን ሬዚደንት ነው የምትሆኑ ታብላችሁ ትጀምራላችሁና ያ ያቺ ንግግር አሁን ከቆየ በኋላ በደምሳስበው ለከ በጣም ብዙ አይነት ተማሪዎች አይተዋል yes እና ብዙ ኤክስፒሪንስ አላችሁ እንዴ ሲኒየሮቻችን እርግጥም አሸንፈው ነው ያ ሃምብል ያረጋሉ ሃምብል ያረጋሉ በጣም ቦታ ውስጥ ይከተዋል yes እሱ ነው አይ ቲንክ የተረዳሁት ምንድነው በትምህርት የራክስ ስትመጣ አይ ቲንክ ሞር ኢጎ እየቀነሰ ይመጣል የተረዳሁት ያንን ነው አሁን ላይክ ውጪ ኤክስፖዝድ ነው የዩሮፒያኖቹንም አየሁ ኔዘርላንድስ ምናምን አይ ዶንት ኖ ለፖድካስት እንግዲህ ሜዲካል ብረተሰብ ነው የሚያው ሚሊዮን ለበለና ለምሳሌ በጣም ትልቅ ሪሰርች ብረስ ካንሰር ላይ የሚሰራ አንድ ሪሰርቸር ነበር የመጣው ሲኒየር ነው ኢዝ ዋዝ አን ኦንኮሎጂስት ኔዘርላንድስ እኔ በሄድኩበት ጊዜ ራስመስ ሜዲካል ሴንተር ራስመስ ዩኒቨርሲቲ በሄድኩበት ጊዜ apparently ተነግረኛለች እዛ የነበረች fellow resident R5 ነበረችና አቀረበ ስለ እኛ እንግዲህ ያው in oncology አንዳንድ ትራያሎች አሉ fast forward ይባላልና 15 ቀን እስከ 20 ቀን የሚወሰደውን የጨረር መጠን high dose ዶዙን በመጨመር በትንሽ ቀናቶች እንዲወሰድና ሪሶርስን ለመቀነስ ነው ሶ ዩ ሪሰርቹን ይሰራ በጣም one of the best የሚባል እንግሊዛዊ ነው ወደ 2000 ታካሚዎች ላይ ሪሰርች ሰርቶ ምናምን ነው አዛ ያን ፕሬዘንቴሽን አቀረበው ዲስከሽን ምናምን ካደረጉ በኋላ ማታ ወጣው አብረው ነው ቺል ያደረጉት ምናምን እሷም ምን ነግረኝ እንትን ኤክስፒሪንስ ነውና how is your educational system ምናምን ስትለኝ ነው እንደዚህ ነገር የለም ሲኒየሩ በዚህ ጋር ይወጣል አንቺ በዚህ ጋር ትወጫለሽ ይሄ እኮ የኛ ሲስተም
እንደዚህ ኢቭን እኛ ምግብ ቤት ትዝም ይለኝ አንደርግራድ ሲኒየር ካለ አይደለም ሲኒየር ጠቅላላ ሐኪም ጂፒ ካለ አንተ ክሊኒካል ዋን ተማሪ ከሆንክ አበላም እናትና አባትን ይዘልት ትወጣ ይችላል። ይሄን ያክል ነበር ፍርሃቱ። በጣም የሚያስጨንቅ ነበር። በቃ ይሄ የፈጣሪና የፍጡር አይነት ፍርሃት ኢንስቲል እንዲደረግ ነበር የተፈለገው። ግን እሱ ነገር መቅረት አለበት። ያ አያም 100% ሰፖርተር እና አሁን ላይ እኔ ማለት አሁን እኮ አያም ነው እኮ ተማሪዎች እንደዛ ብትላቸው ራሱ እኔ ላይክ አያም ቤናይን እና ዶዚስ ችግር የለውም ዋናው ትምህርትን አንብብ። ታካሚ ሰው ነው የምታከመው። ሰው በጣም ክቡር ነው። ሰውን ስታከም ማንበብ አለብህ፣ ማጥናት አለብህ። ስህተት ከሰራ በጣም የሆነ የሰው ነፍስ ነው የምታጣው። እና ፕሊስ ቢ ሃምብል ምናም ምናም ብለህ ስትመክረው ራሱ ይህ ሰውዬ ከኋላ እንደው ፈተና ሊጥለኝ ይሆን እንዴ ምናም ብሎ ይጨነቃል። ገብቶሃል አይደል? ያቺ ኢንቴንት አለች ስቲል ያ የሲኒየር የሚባለው ነገር ምናምና ለእኔ እነኛ ኦንኮሎጂስቶች እነ ዶክተር ማቴዎስ እነ ዶክተር አይናለም እነ ዶክተር ወንድም አገኝ የፈጠሩብን ነገር ራውንድ ላይ ማንም አይሰማም ሳታነብብ ብትመጣ። እስከ ስር ከስር መሰረቱ ነው የምትጠየቀው፣ ኤቭሪቲንግ ነው የምትጠየቀው። ከዛ ደግሞ ወጣቶቹ ግራጁዌት ያደረጉት እነ ዶክተር ሙኒር እነ ዶክተር ኤዶም መጡ ምናምን እና ብላክ ላይን በቀለኛ ሴፍ ሄቨን ሆነ። እንዴ ነው ሰው ካልተቆጣህ ካላስጨነቀህ አንተ አንብበህ ምናምን ዲስከስ ታደርጋለህ፣ እንደውም ረዳት ትሆናለህ ለታካሚው ከሚጥል። ለምን እነሱ ቢዚ ናቸው ብዙ ነገር ምናምን ነገር በስራም ደግሞ ብዙ ሰዓት ያሳልፋሉ። አንተ ግን ታነባለህ፣ ጊዜው አለ። ዶክተር ይሄ ነገር ሊሆን ይችላል፣ ይሄ ነገር ሊጨመርበት፣ ይሄ ነገር ይቀነስበት የሚለውን ነገር ሁላ አብረህ ትመካከላለህ ማለት ነው። ኢን ኦንኮሎጂ ደግሞ ሁሌም በየቀኑ ይቀያየራል ሳይንስ። እኔ ዛሬ ካላነበብኩ ዛሬ ያነበበው ልጅ ለእኔ ይበልጠኝ ይችላል። ስለሆነ አብረህ ዲስከስ ማድረግ ምናምን የሚጠቅም ነገር ነው። እና ስሩ ሜዲካል ስኩል አሁን ላይ ያለኝ አመለካከት ቶታሊ ዲፍረንት ሆናል። በቃ በዛም ላይ ያሉ ሰዎችን ይታዝቢያቸው ነው የማልፈው። ይሄ ማስጨነቁ የሆነ ተማሪን ያለውን ኮንፊደንስ በልተኸው በኋላ ላይ ያ ሰው ሐኪም ሲሆን ሲጨነቅ ምናምን ምን ጥቅም አለው? ምንም ጥቅም የለውም። አሳከው ሞራሉን ጎድተኸው ምናምን እና የሚወደው ሰው እንዳለ ረስተህ ሰውን መሆኑን ረስተህ እንደውም በጀኔሬሽን እንደውም ደግሞ የአሁን ጀኔሬሽን ደግሞ ፍቅር በጣም ይፈልጋል። እንደውም የእኛ ጀኔሬሽን ታፍ ላቭ ነበረ፣ ሊትራሊ ታፍ ላቭ ነበረ። የሆነ ስትሮንግ የሆነ ጀኔሬሽን አይነት ወይ ነው ይሄ። ብዙም ፍቅር የማይፈልግም ምናምን፣ ግን የሚፈልገው ኦል እንትን የሚፈልገው አፕሮቫል ነው። በቃ የተወሰነች ነገር ዩ ዲድ ዌል ዚስ ኢዝ ጉድ። እኔ እንግዲህ አሁን ሬዚደንቶች እናገለኛለን ከሰርጀሪም ከጋይኒም ምናምን፣ ካፌ የሚቀድመው እኔ ኤክሰለንት ነው። ምንም ነገር ይመልስ አፕሪሺየት እንዲያደርግ ታደርገዋለህ። ያን ሰው እየጨመረ መንገድ እንዲጨምር እንዲያነብ ነው የምታደርገው። በዛ መንገድ በጣም ብዙ ነገሮችን እየቀረጸ ይመጣል እንጂ በማሳቀቅ በመሳደብ ምን ይሆናል? እና ብዙ ስህተቶች ሰርተናል እኛም እኔም ጠቅላላ ሐኪም በነበርኩበት ጊዜ ካራክተሮቼ ሮንግ ነበሩ። ይህንን ደግሞ እንዳያደረገኝ ብላክ ላይን መልቲዲስፕሊናሪ ቲም ዲስከሽን ኤምሪቲ ቱመር ቦርድ ኦንኮሎጂ ኦ ማይ ጋድ ሜዲስን እኛ ሳይንስ ነ በጣም በቃ የሚያገናኘን ፍቅር የሆነም ነገር ሳይንስ ነ ላይክ ዩሮ ኦንኮሎጂ ኤምሪቲ ስትገባ 10 ዩሮሎጂስት ምናምን ሱፍ ለብሶ ምናምን የጠረጴዛ ሞልቶ ይጠብቃል። አንተ ኢማጂን ዩ አር አናርቱ ሬዚደንት እነኛ 10 ዩሮሎጂስቶች ዊዝ ዮር ሲኒየር ነው የምትሄደው። ዶክተር አይናለም ነብሳቸውን ይማርና ከእሳቸው ጋር ነበር የምንሄደው ምናምን። ሳይንስ ይፈለጣል በቃ በፈለግከው አይነት መንገድ። ራዲዮሎጂስት ይመጣል፣ ኢንተርቬንሽናል ራዲዮሎጂስት ይኖራል። እዛ ጋር የሌለ ሲኒየር ባለሙያ አይነት የለም። ሪስፔክትድ ነገር ሁሉም ለአንተ ለሬዚደንቱ ለአሯኑ ለአርቱ ለአርስ ለአርፎር የሚባል ነገር የለም። የአንተ ኦፒኒየን ይከበራል። ገብቶሃል አይደል? ለዛ ነገር የሆነ እውቅና ሲሰጥ አንተም እያነበብክ ነው የምመጣው። አትፈራም። የሆነ ነገር እንኳን ቢኖር ዲስከቨር ለማድረግ እንኳን አሁን እኮ እንዳትጠይቅም ነው የሚደረገው። ሜዲሲን ደግሞ መጠየቅ ያስፈልጓል። ሮንግም ቢሆን ሰዎች ተሳስተው ነበር እኮ አይደለ? እንደ መጀመሪያ ላይ ዋቴቨር። አሁን ፔኒሲሊን ዲስከቨር ሲደረግ እኮ ኢት ዋዝ ጀስት አይደለ? አሌክሳንደር ፍሌሚንግ እኮ ትቶት ሄዶ ዳቦ በስብሶ ነው አይደለ ዲስከቨር ያደረገው። ባል ስለነበር ያ ሂዲድ ዛት የሆነ እሱ አሁን ያን ነገር አስቦበት ሁላ አይደለ? ያ ሻጋታ ባይፈጠር ኖሮ ፔኒሲሊን የሚባለውን ፈንጋይ አግኝቶት እኛ ይሄ ሁላ ሰው በአንቲባዮቲክስ አይድንም ነበር። ኤቭሪባዲ የሆነ መነሻ አለው ብዬ አስባለሁ። ሀሳብ ለሀሳብ ደግሞ ግጭት ለሀሳብ ፍጭት ደግሞ ሜዲሲን ሹድ ቢ ዘ ፕላትፎርም። የሆነ ዲፓርትመንት ይዘ ምናምን ስትጨቃጨቅ ምንድን ነው? ለምሳሌ ቲመር ቦርድ ኤምዲቲ የሆነ ያስተማረኝ ነገር ምንድን ነው? ተሰብስበ ምናምን የእኔ ዲፓርትመንት ይበልጣል የእኔ እንትና ዲፓርትመንት ይበልጣል አይደለም። አዝ ሴንተር ኦፍ እንትን ያለው ፔሸንት ነው። ለፔሸንቱ ምርጥ ህክምና እንዴት እንስጠው?
አስር ምናምን 20 ስፔሻሊስት ተሰብስቦ ቆንጆ የሆነ የተቀመመች አይዲያ ሲያመጣ ኦ ማይ ጋድ የሆነ ጊዜ ትዝ ይለኛል። እንደውም ሄፓቶቢሊየሪ ሰርጀሪ ሳይድ ነበር የጠራውና አርብ አርብ በጣም የሚገርም ነበር። እንደውም በኋላ ላይ ሰኞ ሆነ መሰለኝ የነሱ ኤምዲቲ ነበር እና ዶክተር ዘኪም ናም የነበሩበትና ኢንተርቬንሽናል ራዲዮሎጂስት ሄፓቶቢሊየሪ ሰርጀን ኦንኮሎጂስት ነበር ራዲዮሎጂስት ፌሎ ነበሩ ቦዲ ምናምን it was amazing በቃ ልክ ሳይንሱን የሆነ አንተ እጅን አውጥተህ መጠየቅ ትችላለህ it was like a grand round ሁሉም ሰው እጁን ያወጣ ስለአንዳንዱ ኬዝ መጠየቅ ይችላል ራዲዮሎጂን የምትማሩ ኤምአርአይ ሲቲ ስካን ምናምን ነገር ፖስት ተደርጎ ነው ሁሉም ያ ኬዝ ዲስከስ የሚደረግ ስለ አንድ ሰው ያ ሁላ ሲኒየር ኢማጂን አንተ አንድ ኦፒዲ ላይ ብትሆን ሲኒየር ሆነ እኔ ኦንኮሎጂስት ሆነ አንድ ሄፓቶሴሉላር ካርሲኖማ ቢመጣ ለብቻዬን እኮ ዲሳይድ ማድረጉን ኬዝ ነው ይሄ ሁላ ሰው እንደዚህ ዲስከስ የሚያደርግ ግን ትክክለኛው ሂደት ኩስ እኮ ነው yes 100% the board አምስት ስፔሻሊቲ አይዮ ማለት አምስት የተለያየ ፐርስፔክቲቭ ለፔሽንት ይመጣል ማለት yes ያው እኛም አሁንም እኮ እናረጋጋለን በስልክም ቢሆን ለራዲዮሎጂስቱ ተደውላለ ለፓቶሎጂስቱ ተደውላለ ምናምን ግን ይሄኛው way of አሁን እኛም አሁን እየተማርን የመጣንበት ወይ አለ አይደለ አሁን እኮ ኢትዮጵያ ህክምና በጣም ያደገ ነው ብዙ ሲኒየሮች እየመጡ ነው ተከባበራለ እኮ አሁን በቃ እኔ አሁን ተነስቼ ስለ ዩሮሎጂ ላወራ አልችልም ግን በግድ ነው ተከባበረው ማለትም ስራህ ያስከብራል ስራም ያስከብራል አሁን ላይ ሞር አብረ ኮፕሬት ማድረግ ጥሩ ነገር ስትሮንግ ሆልድ ያስይዛል ዛሬም ቫስትነሱን ደግሞ አፕሪሼት ማድረግ ጀምረናል በቃ እኔ ኦንኮሎጂ እኮ ገና እንግዲህ አስበው አይ ማን ኦንኮሎጂስት አይደለ አይ ሹድ ኖ ኤቭሪቲንግ አባውት ኦንኮሎጂ አይደል ግን ኦንኮሎጂ ራሱ እነሱ ምን ብለው ይመጡላል ብረስት ኦንኮሎጂስት በቃ ብረስት ኦንኮሎጂስት ይዩዋ ብረስት ብቻ ነው የምታከመው ኦንኮሎጂ ነው ለዛውም ለዛውም ብረስት ሰርጂካል ኦንኮሎጂስትም ልትሆን ትችላለች ብረስት ራዲሽን ኦንኮሎጂስትም ልትሆን ትችላለች ኢማጂን እኛ እኮ ሙሉ ቦዲና ሲስተም ይዘን እኮ ነው ዲስከስ የምናረገው ምንም ምንም እናከመውን በዛ ወይ ነው ገና ያገራችን ህክምና ማደግ ስላለበት ማለት ኢን ጀነራል የምናከመውና why not ወደፊት ግን እየጠበበ እየጠበበ ይሄዳል አንተ ማፕሪሼት ትደረጋለህ እኔ ፓቶሎጂስቱን ለምንድን ነው በሱ ፊልድ እኔ ልናገረው የምችለው አይ ሹድ ሪስፔክት ሂም እና ለዛ ይመስለኛል ይሄ ዲክታተርሺፑ ምናምኑ ምናምኑ ይሄ በፊት የነበረው ህክምና አይ ቲንክ አንድ ሰው ሁሉንም የማከማ ባዜ ምናምን ነበረውና ሞር እኔ አቃለው ምናምን ይሄ ያለ አይደለ ፈርም እኔ ባውንደሪ የለውም ብዬ ነው የማስበው ሳይንስ ሹድ ናት ቢ ክሌምድ የኔ ነው ማለት የለብም ሳይንስ የሁሉም ነው እኔ የፈለኩትን መጠየቅ መብት አለኝ ሳይንሱ ደግሞ ከሁሉም በላይ የፔሽንቱ yes as the end of the day የምናድነው ሰው ነው አንድ ሰውም አታድንም አሁን ኦንኮሎጂ ምን ይባላል ካንሰር ኢዝ አ ፋሚሊ ዲዚዝ ነው የሚባለው ያንን ደግሞ በተለያየ መንገድ ትረዳዋለህ አንድ ሰው ስታድን የሰው ያቺ ሰው ያቺ ሴት ለምሳሌ ያንድ ሰው እናት ነች ያንድ ሰው ሚስት ነች ያንድ ሰው እህት ነች ያንድ ሰው አክስት ልትሆን ትችላለች ሙሉ ቤተሰብ ታስተዳድር ትችላለች ከዛው ላይ ደግሞ ሰው ነች ከዋናውማ በቃ የተቀደሰ የተባረከ ምናምን አናቶሚ አልኩ አናቶሚ was the best thing ever ሄ ተከፍቶ ሲታይ እንግዲህ የምታቆ ነውኩ how amazing in the እንጃ እንደውም አንዳንድ ሰዎች heart ወይ brain ምናምን ብሬንን በጣም የሚወዱ ሰዎች አሉ ኒውሮሰርጀንስ ሜቢ ሊሊ በቃ ልብን ከፍተን ያየን ቀን that was it በቃ ለኔ there is በቃ this intricate የሆነ beautiful የሆነ structure ነው heart የሆነ valve ምናምን እንዴት እንደተሰራ ምናምን ስታየው the muscle the nerves the arteries እንዴት አንድ ላይ እንደመጡ ስታየው wow በቃ ወገብቷል soul ነው በቃ ማናየው ነገርና so this is beautiful አንተ ታድናለህ አደለት ይሄን በቃ አንተ የተሰጠ ጸጋ ነው አንብበው አስተምረው በራስ መንገድ መተህበት የሆነ ሰው ታሞ እንደዛ ሲማቀቅ የነበረ ሰው ኢመርጀንሲ ሁለት አመት ኢመርጀንሲ ነበር እምሳሌ የነበረው ጂፒ ሆኝና እንግዲያው ህፃን ሆነ ምናም ሜቢ መቼስ አሜባ ይዞ ወይ የሆነ ነገር ይዞ ምናም ትሄዳለህ ኢንፌክሽስ ዲዚዝ አይደል የሆነ አንቲባዮቲክ ሲሰጥህና በስድስት ሰዓታት ውስጥ ኪውርድ ሆነ እየዘለልክት ይላል ተኝተ ትኩሳት ሲያስጨንቅ ምናም የነበረው ነገር ባንዲ ድነ ወደ እንቅስቃሴ ትገባል ተሰብሮ ምናምን ያላየሁት የሆረር ስቶሪዝ የለም ባይዘው ኢን ኢመርጀንሲ በጣም ብዙ አይነት ቦታ ያለበት ነው በጣም ብዙ ጊዜ እንደውም ሐኪም ገጽ ላይ ጽፈያቸዋል ያላየነው አይነት ነገር የለም ለምሳሌ መኪና አደጋ የደረሰበት አንድ ሰው ማታ ነው የመጣልኝ ይሄ ፊቱ እንደዚህ ተጣብቋል ሙሉ ብሬኑ ወጥቶ ምናምን ምናምን ገጹ ወረቀት ነው ይሄ ፊቱ ገብቷል ኢን ሜዲሲን ሁሌ ላይፍ ኦር ዴዝ የሚለው ነገር ብዙ ሰው አይ ቲንክ የሚርቀው ዴዝን አርቆ ያየዋል ብዬ አስባለሁ ከህክምና ውስጥ የወጣ ሰው ሞትን በጣም አርቆ የሚያየው ይመስለኛል እኛ ደግሞ በየቀኑ ሞትን እናየዋለን ስለሆነ አይ ቲንክ ላይፍን የምናይበት ፐርስፔክቲቭ ይለያያል እኛ 20 አመት ውስጥ ነው ያረጀነው ብዬ ነው የማስበው እኔ
and then sometimes since and le normal so lemasredat yal sint sint mot yal so behyotu yeah imagine yeah imagine eso no mel takamechochin gana simatu yeah iyawqen ngrit lihdu ndemichilu iyaw keze betsew atagabacho sikabacho ndemisne keza dum beken kandu lesos belay sitay keza baamet mitayen sitay በጣም ከባድ ፊልድ እንደሆነ ሰው ሊረዳልን ይገባል። እዴ በጣም ስኬሪ ወርልድ ነው እንጂ አንዴ እንደውም አንድ ጓደኛ የተዚለኛል ከለሊቱ ዲስ ኮንፈርሜሽን አፓረንትሊ እና ያው ፔሪፈሪ ላይ ስትሄድ ሞርግ ምናምን ከመግባቱ በፊት የፖሊስ እንት መጻፍ ስላለበ በተለይ በአደጋ ምናምን ዶክተር መላኩ ይባላል አሁን ኢመርጀንሲ ሲኒየር ነው እንደውም ካናዳ ነው ያለው ሰብ ያረገና ከሱ ጋር ነበር ያን ኢመርጀንሲ ዲፓርትመንት ዶክተር ደረጀ ዶክተር ደስታ ዶክተር መላኩ አንድ ላይ ሆነ ነበር ያቋቋም ነውና ዲስ ኮንፈርም ማድረግ ነበረበት አፓረንትሊ ሃይና አታክ ነው እና ሴትዮ አርጉዝ ነበርች እና በሆነ ጥል ምክንያት ነው መሰለኝ ከባልዮ ጋር ይጣሉና ቀድሞ ይገላታል ምናምን ዜሮ ዝ ኢንጁሪ ነበረው ስከሏ ላይ ምናምን ነበረ እና ውሃ ውስጥ ነው የጣላት ዘን ሬሳውን የሆነ ቦታ ይዞት ይዳል ውሃው ጅብ ነው አብዶሚናን ከፍቶ ምናምን ነገር በቃ ሊትራሊ ዲስፊገር አርጓት ምናምን ነገር ነው የመጣችው ዲቫውር ነው የታረገው ቦዲው ማለት መጥቶ ዲስ ኮንፈርም አርግ ተባለ ኢት ዋዝ ካለሊቱ 8 ሰዓት ወር 9 ሰዓት እንደው እሱ ቪነግሪያን ስቶሪ ይገርማል በቃ ትራውማታይዝ ነው እንዴት ይተኛ ያን ቦዲ አይቶ ካፕታል ኖባዲ ዊል ሜክ ዩ ሬዲ ፎር ዳት ይሆነ ሰውነተ ደሙ ለዚህ አይዘጋጅም አይዘጋጅም በቃ አጥ ማለት በህይወት አይተ ማጣቀው ሙቪ አይደለም እኮ የፊልም አይደለም የሰው ልጅ ነፍስ ህይወት እና አልጋ ላይ እንደዛ አስቀምጠውልህ ከዛ በኋላ ነው እንትን የሚባለውና አንድ አንድ ሳምታይምስ ዮር ሜንታል ስትሬንግስ በጣም ይወስናል ይሄ ጥንካሬ ውስጥ እኛ ለምሳሌ አሁን በጣም ኢን ኦንኮሎጂ ለምሳሌ ኢን ካንሰር በጣም የሚከብድ ነገር ምንድነው እኛ ጋር ሎካሊ አድቫንስድ ካንሰሮች ነው ምናው በጣም አስቸጋሪ የሆኑ ካንሰሮች ይሄ ግማሽ ፊት ተበልቶ ይመጣና ምላስ ምናምን ጥርስ ያያየ ተምታከም ሶየው የሆነ ጫርቅ ምናምን ተሸፋፍኖ ነው የሚሆነው ክፍት ስታረጋው ያ ካንሰር ሙሉ ይሄን ፊቱን በልቶታል ሙሉ ማለት ቆይቶ ስለመጣ ተደብቆ ነበር ምናምን እብጠቶቹ በጣም የሚገርሙ በቃ ዲስፊገሪንግ ይሆኑ እብጠቶች አንዴ እንደውም በጣም የተጣላውተን አንድ አጋጣሚ ልንገረ ጤና ባለሙያ ነው ነርስ ነውና ዶክተር ሚኪ ምናምን ብሎ ደወለልኝ ምናምንና አንድ ዘመድ አለችኝ ምናምን አለኝ እሺ ኦኬ ዩ ካን ብሪንገር ምንም ችግር የለውም ኢቫሉዌት እናደርጋታለን ምናምን ትልቅ ሰው ትይዩነች ኦልድ ኤጅ ነው አይ ቲንክ 60 አመቷ ምናምን ነው ከዛ ትገባለች ልብስ ተለረበዋል ምናምን አላ በቃ ሺ ሲምስ ኦኬ ምናምን ስመጣ የጡት ካንሰር ነው ይለኛል እሺ አዛ ልብሷን አወለቀች ልብሷን ስታወልቅ ጡት የለም ሪብ ኬጅ ነው የሚታየው ሙሉ በሙሉ ካንሰሩ በልቶት ያን ቦታ በቃ ምን አይ ቲንክ ለንጉን በቃ ነው ይቀረው ዛጋ ከስር ያለው ኢንተርኮስታል መስሉ ይታያል ምናምን ይሄ በሙሉ በካንሰሩ ምክንያት ሎካሊ አድቫንስድ በሙሉ እንትን ብሏል ስከፍቶ ድንግጥ ነው ያደረኩት እኔ በቃ አይ ኤክስፔክትድ አ ብረስት የሆነ ጡታ አግኝተኮ ፓልፔት የምታደርገው ምናምን ነገር ነው አንተ ልታክም ቀዶ ጥገና ሊሰራ ምናምን ኦሬዲ ኢን ዘ ቸስት ነው በቃ ቸስት ኤክስሬ ምናምን ሲነሳ ለንግ ሜታስታሲስ ያለው ውስጥ ይገባ ሙሉ በሙሉ ሴትዮዋን የበላ እንትንና በጣም ነው በቃ የሆነ አንዳንዴ ልብህም ይሰበራል አንተ ለማከምም ራሱ አንዳንዴ ይሄ ካንሰር ምናምን እንደዚህ ምናምን ስሙ ራሱ ኢትዮጵያ ውስጥ ኔጌቲቭ እንዲሆን ካደረጉት ነገሮች መካከል ሰው ያለው አመለካከትም ነውና ይሄ በቃ ሴትዮዋን ከጥቅም ውጭ አርጓት በቃ ከሰውነት ተራውጥቷት ነው ይዞልኝ የመጣው እና አዌርነስ ዋይዝም በጣም ወደ ኋላ ስለቀረን እንደ ሰው ግን አንተ ፊል ታረጋለ የሆነ ኦንኮሎጂ ብቻ አይደለም ላይክ ማንኛውም ህክምና ላይ የሚሰራ ሰው ህክምና ውስጥ በመግባቱ የሚያገኛቸው ኤክስትራ በጣም ብዙ የላይፍ ፐርስፔክቲቭ አለ ለኔ ሙሉ በሙሉ ሚካኤል ከህክምና በፊትና ከህክምና በኋላ ያለው ሚካኤል ቶታሊ ዲፈረንት ነው በቃ ሰዎች ለማስረዳት እስከሚከብደኝ ድረስ አንዳንዴ መጥቼ ላይክ አንድ ሳምንት ዲፕረስድ ሊሆን ይችላል አንድ ሳምንት ካልጋ መነሳ ሊደብረኝ ይችላል ማይ ኦፔሽንት ወይም ያለው ልቤን የነካ አንድ ታካሚ ይኖራል ኦር ሳምቲንግ ደስታ በቀላሉ ላላገኝ ይችላል ያንን ሰዎች አይረዱት ምን ያክልኛ ሰልፋችንን ራሳችንን አሳልፈን እንደምንሰጥ ብዙ ጊዜ አያውቁት እስቲ ኢማጂን በየቀኑ የሚመጣ መዳን የማይችል ታካሚ በየቀኑ እስቲ ደረጃ 4 ደረጃ አሁን 10 ከመናጆት አካሚ 7 8 ደረጃ 4 ናቸው ደሞ በጣም የሚያሳዝን ታሪክ ያላቸው የ20 አመት የኛ ኤፒዲሞሎጂ ደሞ ሊትራሊ አልተጠናም የሚመጡልህ በ20 አመት ነው በ30 አመት ነው
17 አመት የ18 አመት በጣም ደስ የምትል ትምርት መማር የምትፈልግ የ10 አመት የ11 አመት ልጅ ኦስቲዮሳርኮማ ይዟት በጣም ትልቅ ቲዩመር በሙሉ ይዞ ካጥንት የሚነሳው ማለት አዎ ካጥንት የሚነሳ ካንሰር ይዟት ወይ ወደ ሳምባው ተዛምቷል ምናምን እቺ ልጅ ትመጣና ጠረጴዛ ላይ ፕሮግኖሲስ ተናገር ዳያግኖሲስ ተናገር ተብሎ ነው የሚቀርበል ኤምአርአይ ሲቲ ስካን አይታል ኦሬዲ ኮንፈርም ነው ናሙና እንትን ብሎ አንተ ጋር ነው የመጨረሻው ፋይናል እንግዲህ እቺ ልጅ 9ኛ ክፍል 10ኛ ክፍል ተማሪ ነች መማር ትፈልጋለች መኖር ይፈልጋሉ በተለይ ደግሞ ነኝ ቲኔጀርስ የሚባሉ 10ዎች ውስጥ የሚገኙ ልጆችና ይሄንን ሜዲካል ስኩል ውስጥ አትማሩም ዳያግኖሲሱን ፕሮግኖሲሱን መናገር ምናምን ዘን ደረጃ 4 ነው ትምርት ማቋረጥ አለባት ኬሞቴራፒ ነው የምታስጀምራት የተለያዩ ህክምናዎቹ ደግሞ በዚህ ላይ ኤክስፔንሲቭ ናቸው ውድ ናቸው ኢማጂን እናትየው ሞስት ፕሮባብሊ ልጅቷ አንድ ልጅ ብቻ ነው የሚኖራት ይሄ ሪል ሴናሪዮ ነው እንግዲህ የገጠመኝ አዛ እንደውም ሬዚደንት ነበርኩ አርፎር ነበርኩ ሶ እንግዲህ ዶክተር ሙኒር በጣም ሞዶ ስፔሻሊስት ነውና የኛ ማስተማሪያችን ነው አሁን ጓደኛዬ ነው ኮሊግ ነንና በቃ እኔ መናገር ከበደኝ ልጅቷን አየዋት she was 17 ደስ የምትል ቆንጅዬ ልጅ ምናምን በጣም ጎበዝ አንዳንደኛ የምትወጣ ኦስቲዮሳርኮማ ነው የመሰላት ስፖርት ስለምትሰራ ጂም ምናምን ስለምትሄድ እግሯን ያማታል ስትራፖ ነገር ነው የመሰላት አላበጠም እግሯ ምንም የሆነችው ነገር የለም ዘን ህመሙ እየባሰባት ሲመጣ ሲቲ ስካን ተነሳለች በቃ ሲቲ ስካኑ you can't imagine ልክ ሲዲውን ሲሰጡኝ ቦኑ ተበልቷል ሙሉ ሄ ከላይ እስከታች ነው ተበልቷል የሆነ በቃ ሳልቬጅ የምታረጋው ራሱ ቦን አይደለም she was a kid እና ደግሞ ለእናቷ አንድ ነች ልጅቷ ዘይ በቃ ላይክ ከጎኗ የሆነች ነርስ ነች ያመጣችልኝ ዶክተር እንድነግራት ነው ኦርቶ ሄዳለች ኦርቶም ያለው ሳይድ መናገር አልፈልግም ገብቷል አይደል ሐኪም በቃ ሐኪም እኮ ማዳን ነው የሚፈልገው ጭንቀቱን ተረዳውት የሆነ ሐኪም ሆኖ የሰውን ህይወት መውሰድ የሚፈልግ የሆነ ተሰውን ተስፋ ማስቆረጥ አፈልግም ገብቷል አይደል ሶ ህክምና የሚቀማ ህክምናን ከቀማብ አንተ ሰውን ማዳን ካልቻልክ በጣም ብዙ ነገር ይወሰድባል ዘን ጠረጴዛ ላይ እኔ እንዴት ልናገር ያን ነገር አየሁት በጣም ፍረስትሬትድ ነው ያረገኝ ዘን ያኔ ሪስኪው ነበረኝ አርፎር ነኝ ወይጂ ዶክተር ሙኒር ጋ ነው በቃ ዶክ እኔ አስተማሪ ጋር ያኔ ሲኒየር ነው አርፎር ሶ ዶክ ሲቲ ስካኑን እንደ አዲስ እንድናየው አደረኩት አየሁ እና ሚኪ ምንድን ነው የምትለኝ ምን እንድልህ ነው የምፈልገው you know it እኮ why would you bring such kind of cases to me ምናምን አለኝ አይ በቃ እንድነግራት ነው እኔ በቃ ጨነቀኝ አይ ካንት ቴለር በቃ ሺ ኢዝ አ ኪድ ተስፋ ማስቆረጥ አልችልም ብሬኪንግ ባድ ኒውስ ራሱን የቻለ ትልቅ የትምህርት ዘርፍ ነው አንተንም ያስጨንቃል የፈለገ ብትማር ሰውን ሆፕለስነስ እዛው ጋር ታየዋለህ ሲቀያየር ፊቱ ታያለህ ሶ ያው መንገር ነበረብን ፈራ ተባያልን ምናምን ምናምን ያለውን ነገር ነገርናት ያው እግሩ ሙሉ ለሙሉ መወገር ነበረበት ኦሬዲ ሳምባ ውስጥ ተዛምቷል ኢማጂን ስቴጅ 4 ነው እቺ ልጅ ጎበዝ ነች ምናምን አይ ስክሪፕ በጣም በቃ 1 ዊክ እጄ ማለት አይ ቬንትድ ለጓደኞቼ የተናገርኩ መጀመሪያ ሜዲሲን መታረገው የሆነ መጥፎ ነገር ስለዛ ጓደኞቼን እንደዚህ አይቼ እንደዚህ ብዬ በዚህ ወጥቼ በዚህ ገብቼ ምናምን ለማዘር ምናምን በቃ you go every places አንተን የምታገኘ ይሄ ሶለስ የምታገኝበትን ሴሬኒቲ የምታገኝበትን ቦታ ነውና ሜዲሲን ከህክምና በላይ ነው it takes everything አንተን ስብእናህን ሂሚሊቲ ያስተምራል ትራንኪሊቲ ያስተምራል የሆነ ሙሉ ነገርን የሚገነባ ነገር ነው ከብዙ ነገርም ትማራለ ሪስኪው መካኒዝማችን ሁላችንም የተለያየ ነገር ነው ብዬ ነው ማስበው ቬንት ማታረገው ከሆነ ግን ከባድ ነው ይሄ ጀስት የማከም የጉብዝና የምናም ብቻ ነገር አይደለም በጣም ብዙ የሚጠይቃቸው ነገሮች አሉ ብዬ አስባለሁ ለከዛ በኋላ ከህክምና በኋላ ያው እንደተወሰነ እንደ ጠቅላላ ሐኪም ትሰራለ ለገን የሆነ ግዜ ጥያቄ ይመጣል ሁሌ ቀጣይ ምን ለማረም የሚለው ማለት ነውና እኔ ወደ ቀዶ ህክምና ነው የሄድኩት አንተ ወደ ካንሰር ህክምና ወይ ኦንኮሎጂ ነው የሄድከውና እንዴት ልትሄድ ቻልክ ምክንያቱስ ምንድነው አይ ቲንክ ኢመርጀንሲ ዋዝ ማይ ፌቨሪት ባይ ዘ ዌይ ለምን ኢመርጀንሲ ራሱ እንዳልገባው ግራ ይገባኛል ለምንድነው እኔ ጓደኞቼ በቅርብ የሚያቆኝ ካሉ ያው በጣም ጓደኞቼ ያቃሉና ፉል ኦፍ ኢነርጂ ነኝ እኔ በጣም ከተነሳው ጀበት ጀምሮ I'm full of energy like literally anaballo mezaf menamen i destenya kid bale la happy kid kalejeneri jemro ndeza neber ka mazerum selametel malalo betam no manabo negerochun experience mareg des ilenyal adventure negerochu wudallo menamena lik attach sinareg
ሞር ኢንተረስትድ የሆንኩበት እንትን ኢመርጀንሲ ነው። ኢመርጀንሲ የሆነ ሄክቲክ ኪኦቲክ የሆነ ፕሌስ ነው፣ ግን መሀል ላይ የሚገርም ነፃነት አለው፣ የሆነ ፒስ አለው። ደግሞ ለውጥ ወዲያው ነው የምታመጣው። አዎ ለውጥ የምታመጣው እሱ ነው እኮ የምልህ። ያ ፊሊንግ አለው ታውቃለህ። እንዴት ነው ይሄ ምንድን ነው አድሬናሊን ረሽ አለው። ያስደነግጣል መጀመሪያ የምታየው ነገር ምናምን፣ ዜን ኩል ዳውን የሆነ የሰራውን ነገር ሲያረጋጋ ፔሸንት ሲያድን ስታክም ስታየው ደግሞ የሚገርም በቃ ይሄ ኢንዶርፊኑ ምናምን ሪሊዝ ያደርጋል መሰለኝ መጨረሻ ዶፓሚኑ ምናምን እና አሜዚንግ የሆነ ክላይማክስ ላይ ነው የምደርሰው። በቃ ዋው ዚስ ኢዝ አሜዚንግ ይህን የሚያክል ሰው ረድቻለሁ ምናምን ትላለህ። እና ትዚህ የሚለኝ አንዴ እንደውም የሆነ ረብሻ ነገር ምናምን ተፈጥሮ ምናምን ውርለን ነበር የጠራ ነው ሙሉ ሆስፒታል ምናምን 60 ምናምን የተጎዳ ሰው በአንድ ቀን ያከም ነው ውርለት የሆነ በሙሉ ተጠርተን እኛንን ኢመርጀንሲ እንትኑ በቃ ዩ ሃቭ ኖ አይዲያ ሙሉ ቤቱ ሄክቲክ ነው፣ ደም በደም ነው ምናምን ነው ምናምን ምናምን። እና ያን ሁላ ችለህ ተረጋግተህ ምናምን የምትሰራበት ቦታ ነው። ኢትስ አሜዚንግ ያን ሁላ ሰው አድነህ ምናምን ምናምን፣ ቢያንስ የምችለው ማዳን የምችለውን ታድናለህ፣ ማዳን የማችለው ወደ ተለያየ ቦታ ይሄዳል ምናምን። እና ዛት ወዝ ናይስ። ግን ምን ሆነ መሰለህ፣ አይ ቲንክ በጣም ፑሽ ያደረገኝ አንድ ጊዜ የሆነ ሬክታል ሲ ልጅ ይመጣል፣ ሬክታል ፔሸንት ይመጣል። ሬክታል ሲ ነውን ማስረዳት መቻል አለብን። አዎ የታችኛው አንጀት ክፍል ካንሰር ያለው እና በጣም ሎካል አድቫንስድ ያደገ ካንሰር አይረሳኝም፣ ስሙ እንደው ጠፋብኝ እንጂ። ከዛ ይመጣና ኢመርጀንሲ ድንገተኛ ክፍል ይመጣል። ሶ ምንድነው ኢመርጀንሲ የምታደርገው? ሄሞዳይናሚክ ስቴቢሊቲ ወይም ደግሞ ታረጋጋውና ፍሉድ ሰጥተው ግሉኮስ ምናምን፣ ያው በአማርኛ ግሉኮስ ነው የሚባለው። ግሉኮስ ሰጥተው ፍሉድ ሰጥተው ታረጋጋዋለህ ምን ይባላል ምናምን፣ አንቲፔን ነው መጀመሪያ ተሰራለህ። አዎ ህመም ማስታገሻ ሰጥተው ምን ብለው አረጋግተው አዋርተው ምናምን ዜንጅ ሰርጀሪ ሳይድ ኮንሰልት አደረገ። ያኔ ካንሰር ህክምና ብዙ አይታወቅም፣ ምንም ካንሰር ህክምናም አልነበረም። እኛ ይህንን ማወራለን እንግዲህ ዛሬ ስንት 8 ዓመት 9 ዓመት እንደዛ አይነት። ከዛ ሪፈር ይደረግ ተባለ። ምንም አናደርግለትም ሊትራሊ፣ ቢኮዝ ካንሰር ነው ማሊግናንት ነው። ሪፈር ነው የሚደረግ። ሪፈር ማለት ከሀረር ወደ አዲስ አበባ። ስንት ኪሎ ሜትር ነው? ኦልሞስት 515 ምናምን እንደዛ ነው። በጣም ትልቅ ኪሎ ሜትር ነው። 530 ሰውን ይቀራል። እንደውም እሱ ከድሬዳዋ ይመስለኛል እንደዛ የሚሆነው ካልተሳሳትኩ። ሶ ሪፈር ይደረግ ተባለ። ዋው እቴ፣ እንዴት አንድ ፔሸንት ምንም ሳናደርግለት ምንም ሳንጠቅመው ሪፈር ይባላል? ሆነ ማለት ከህክምናው ጋር አልሄዳለኝ ማለት። ኢን ሜዲሲን ሁሉንም እናክም ነበር፣ ምንም አንችልምም የሚባል ነገር የለውም። ሁሉም ባለሙያም የሚያከመው ነገር ነው። በተለይ ኢመርጀንሲ ደግሞ ኢመርጀንሲ ሲኒሮች እርግጠኛ ነኝ ዜፊል እንደዛ አይነት ነገር ፓቶሎጂስት፣ ራዲዮሎጂስት፣ ኢመርጀንሲ ሁሉንም ስለሚያክሙ ይመስለኛል። ህፃንም ታያለ፣ ትልቅም ታያለ፣ ሁሉንም ዲፓርትመንት አይነት ኢንተርናል ሜዲሲን፣ ሰርጀሪ ስለሚያገኙት ያ ነገር አላቸው ብዬ አስባለሁ። የሆነ ኮምፕሬንሲቭ የሆነ ነገር ይኖራቸዋል ብዬ አስባለሁ፣ ኖሌጅ ዋይዝም ፕራክቲስ ዋይዝም። ዜን ተደገመ ሌላ ፔሸንት ነው። በቃ አንረዳቸውም ሊትራሊ። ካንሰር ነው ሲባል ዲያግኖሲስ ካንሰር ከተባለ መላክ ነው። የሆነ ከሐኪምነት ላይ የሆነ የሚቆርሰው ነገር አለ። በቃ እንዴ ምንም በቃ አንተ እንደ ሐኪም ምንም የምትረዳው ነገር የለም ያን ታካሚ። ለእኔ ደግሞ ህክምና ወዝ ሬስኪው ነገር የሆነ አለ አደለ፣ ሴንስ ፐርፐዝ ኦፍ ላይፍን የሰጠኝ ነገር ነው። ገብቷል። ኢኪጋ ይሉታል ጃፓኖቹ፣ ወይም ፐርፐዝ ኦፍ ላይፍ ይባላል። ለአንተ የመኖር ሚስጥር ዋነኝነት ሊሆን ይችላል መጨረሻ ላይ ሜዲሲን። ይህን ሜዲሲን ካልተፋታህ ደግሞ በኋላ ኬዎስ የሚፈጠር ይመስለኛል። ሜይ ቢ ሳይካትሪስቶች የበለጠ ኤክስፕሌን ሊያደርጉት ይችላሉ። ለእኔ ፐርፐዝ ኦፍ ላይፍ ይሆኗል። በቃ የዛን ሰዓት ሰው እያዳንኩበት ነው። እንግዲህ ነጭ ጋውን ስንለብስ የነበረን ኩራት እንዴት ነው ሲዋን ክሊኒካል ሆነ። አሁን አንዳንዴ ከልጆች ጋር ዋሉ ከወጣቶች ጋር ዋሉ ምናምን የሚባለው ነገር እኮ ዝም ብሎ የመጣ ነገር አይደለም። አድቬንቸረስ ብሬን ያላቸው እነኚህ ሌት ቲኔጀር ኤርሊ ትዌንቲስ ምናምን ያለ እኮ ኢነርጂ እና ፍላጎት ዘ ወርልድ ኢዝ ላይክ ኢን ዮር ሃንድ ነገር አይደል? እንደዛ ይላል እኛ ጋሽሚር ኮ የሚባለው በጣም ሞዶ አስተማሪ ያለና የሆነ ነገር ለመስራት የሆነ ሴይንግ አለች፣ አይ ዊል ሙቭ ዘ ሄቨን ኤንድ ዘ ኤርዝ። የሆነ ነገር ለመስራት በቃ ምድርንና ገነትንም ቢሆን አንቀሳቅሼ አደርገዋለሁ የምትለው አይነት ነው። ሜዲሲን አነባለሁ፣ አጠናለሁ፣ ታካሚን አድነዋለሁ። በገንዘብም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ ሰውን በማናገር ስፔሻሊስት በማድረግም እንደዛ እያደረግን ያለፍ ነው። ሂር ዊ አር ኬዎስ ተፈጠረ። ዜር ኢዝ ዚስ ፔሸንት ምንም የማታደርግለት በቃ እንደ ሐኪም ተስፋ ኦኬ ዲሰንተንስ ሊትራሊ ሪፈር ታደርገዋለህ። እንደማይሄድ ታውቃለህ። ደግሞ በብዛት የክፍለ ሀገር ሰው ደግሞ አይሄድም የትም አይሄድም። አኮሞዴሽን ቢኮዝ አዲስ አበባ ከባድ ነው። ይሄ ሰው ሲመጣ ለህክምና ብቻ አይደለም የሚከብደው፣
መኖሪያ መተኛ የሚበላበት ምግብ psychological readiness economical readiness family ከብቷል በጣም ከባድ ነው በጣም ከምነው ደሞ ረጅም አሃ ከምነው ደሞ ካንሰር ነው በጣም ረጅም ነው ሶ እንደውም ተዚህ ነው ፋዘር ብዙ ጊዜ ጓደኞች ነበርት ጀነራል ሰርጀን ምናም ጓደኞች ነበርት ተጣላን ፋሚሊ በቃ ቤት ተዝምልኝ እንዴት ካንሰር ህክምና ውስጥ ይገባል ምናም አሉት አይዱንም ታካሚዎቹ ነግራቸው ነበር አው ኦንኮሎጂ ከፋሚሊ ጋር ዲስከስ እናደርጋለን ፋዘር ማዘርም በጣም ስለመግባባት ያው ማዘሮች ታካላ የመጀመሪያም ልጅም ነኝና ሊኔንስ ያላቸው ማዘር ፈታ ብላ ኦኬ you can do whatever you want ነገር የኔ የቅርብ ከዝን ያለ ዶክተር ፋሲል ይባላል እዛው he's a general surgeon by the way እሱ እኔ ቀድሜው ሲኒየሩ ነበርኩኝ ግን እሱ ጁኒየር ቢሆንም ቀድሞኝ ሬዚደንስ ይገባ እዛው ሐረማያ ጀነራል ሰርጀን ሆነ so my father የኔ አባቴ ሞር ጀነራል ሰርጀን ደው ነበር የሚፈልገው ድሮም ማለት ነው በቃ ሰርጀን ሆኚ እና ለሰርጀኖች ያለው ክብር ያው ረጀናል ሰርጀን አይደል ያ ታቋለ ማህበረሰብ ውስጥ ያለውን ቀዶ ጥገና ያቺ ጋድ ኮምፕሌክስ ነው የሚሏት እሷም ትኖርዋለች በያስባለው የሆነ ኦብስትራክትድ የሆነን ሰው ይቀዶ ጥገና ሰርታለት ምናም ወዲያው ሰኪክ አርገው ስገባው የሆነ ነገር አለው አይደል ያ ይፈርትና ሰው ጋር ማህበረሰብ ጋርም እንደዛ ያለው ቅቡልነት አለ በያስባለው ለኔ ደግሞ ሰርጀሪ ምንም አይጠመኝም ነበር ለምን ደውና አላቀም የሆነ ሰው እኮ የተሰጠበት ነገር አለው በያስባለው አልወደድኩም ነው ኢንተርናል ሜዲሲን ነው ሞር ማይ ፌቨራይት ሰብጀክት የነበረው ግን ከኢንተርናል ሜዲሲንም ደግሞ በላይ ኢመርጀንሲ ሜዲሲን በጣም ደስ ይለኝ ነበር ኤክሳይት ያደርገኝ ነበር አይ ዋንትድ ቱ ቢ ኤክሳይትድ ዘን ኦንኮሎጂ ኢትስ ላይክ አን አድቨንቸር ኒው ሰብጀክት ከዛ ማንበብ ጀመርኩ ሃሪሰን ላይ አይተው ከሆነ መሃል ላይ ኦንኮሎጂ ዴዲኬትድ ፓርት አለው ዶክተር ሰሚር እንግዲህ ከሰማኝ መጻፍ ሰጠኝ ተሸልሞ ነበር ሰቃያችን ነው ሰሚሮ ኢንተርኒስት ነው ሐረር ይሰራልና ጥቁር አንበሳ ነበር የተማረው ሶ ሐሪሰንን ሰጠኝ እና ማንበብ አለብኝ ምናም ቢዮ ኦንኮሎጂ ቁጭ ብዬ ዴዲኬትድ ሆኜ ማንበብ ጀመርኩ ማየት ምናም ያ መጻፍ በጣም ኢንተረስትድ ሆንኩኝ አይ ዋዝ ቬሪ ኢንተረስትድ ስለ ራዲሽን ደግሞ አላቀም ነበር ሌላ ዓለም ዩቲዩብ ቪዲዮ ምናም ገብቼ ማንበብ ጀመርኩ ከእንደገና አንደርግራድ ጀምሮ ከሃይ ስኩል ጀምሮ አብሮኝ የተማረ ዶክተር ናሆም የሚባል የኔ አንድ ሲኒየር የነበረ ከድሬዳዋ ሃይ ስኩል ጀምሮ ከብስራተ ገብርኤል ትምህርት ቤት 11 እና 12 ጀምረን አንደርግራድ ሐረማያ ከዛ ከኔ በፊት ቀድሞ እሱ ጂፒም ሳይሆን ገባ ከዛ ዶክመንት እንዲልክልኝ አደረኩና ዶክመንቶቹን አይቼ ኦንኮሎጂ በቃ እቴ ሰው ለካ ከካንሰር ይድናል እቴ ካንሰር ለካ የሚድን ነገር ነው እኛ ነን እንጂ የፈለገ ነገር ይምጣልኩ ምንም እኮ የለም አረር ላይ ምንም ኦንኮሎጂ የሚባል ሂሳቡ ማሳቡም የለም ድሬዳዋ ላይ ማለት ምስራቅ ጨረስ ስለ ካንሰር ህክምና የለም ላይ ቀዶ ጥገና ምናም ይሰራል በጀነራል ሰርጀኖች የተለያዩ በእንደዚህ ደግሞ በጋይኒኮሎጂስቶች የተለያዩ ህክምናዎች ይደረጋሉ እንጂ የካንሰር ህክምና ኬሞቴራፒ የሚባል ሰምተንም አናውቅም እንደው ሜቶትሪክሲት ጋይኒ ላይ ይሰጠ ነበር እንደው ሜቶትሪክሲት አንድ ኬሞ ነበር ማቀው ዘይን ስንቀላቀል በቃ አሜዚንግ የሚገርም ወርልድ ለኔ በቃ ኦንኮሎጂ አሁን አይ ዶንት ኖ የሚሰሙኝ ጂፒዎች ምናምን ካሉ it's exciting you know the future of medicine no biye ne masbo beyekano adis neger ifetteral now previously yow chemotherapy nebere radiotherapy neber ahun sile targeted therapy personalized medicine onal here we are general practitioners kemeton dress tizile endone anbeba yetu ga idekmal malignancy siders adel general surgery internal medicine mision emidekme part no malignancy agafom rasu city tilna we demo pathology even in neoplasia andet endemiaschenik endeneber taqwal pathology lay rasu na bizum demo kezochim alneberum neber yaw diagnostic entenachinem betam poor neber yaw ka x-ray na ka ultrasound izellele neger alneberenum adel zein singeba baka ዶክተር ማቴዎስ was an internist እና ከዛ በፊት በደንብ ያቋል እነኚ ሰዎች ኢንተርናል ሜዲሲን ላይ ይሰሩ እና ዶክተር ወንዴ እና ዶክተር አይናለም ምናምን ዘ ቤስት ሲኒየርስ ደቡብ አፍሪካ ሄዶ 4 አመት ከምናምን ምናምን ኦንኮሎጂ ዲፓርትመንትን አቋቁሞ ምናምን ነው ዘይን ዘይ ሜድስ ፋሲኔትድ ዊዝ ዳት እና ዋው this is for me በቃ የሆነ ገብተውም ያቋረጡ እኮ አሉ like literally USMLE ምናምን እንኳን ማቋረጠው የመጀመሪያው 1 year መለሰኝ ወደ ሃይ ስኩል ራዲሽን ፊዚክስ ወደ ፊዚክስ እንደ ተመለሰን ራዲሽን እንዴት ነው የሚሰራው ፊዚክሱ እንዴት ነው ካልኩሌሽኑ እንዴት ነው ራዲሽን ባዮሎጂ ባዮሎጂው እንዴት ነው ያንዳንዱ ሞለኪውላር በጣም ሞዳት ሜርኩሪ ነው ሜርኩሪ ነው ካወቀት ሜርኩሪ በቃ ሺ ዘማ ዘሮፍ ራዲሽን ማለት ይችላል የተፈጠረው በሌላ ሰዎችም ቢሆን ግን ሳያቁት እነሱ ያኔ በጣም የሰሯቸው ሚስቴኮች ናቸው ራዲሽን ባዮሎጂ እንዲፈጠር ያደረጉት እዚህ ውስጥ ግሎስ ለሚያደርግ ራዲየሙን ኪሻቾ ውስጥ አድርገው ተይዱ ነበር ፔርኩሪና ሜርኩሪ ባልና ሚስቱ
there is this movie በጣም አሪፍ ሚርኩሪ ሙቪ አለ እንደውም we have to have Hakim Gazale filmoch la yatakore neger ka hikmna ga magenayet allebena so which excited yaregachual base lemasab then ba cancer imotalu letum apparently charar discover ndaterrega endom miyasqo rasu so which senef kemonaju yetenesa discover ndaregut chararin makemya mohunun ronjin ingiri yanne x-ray qalabet yemistun qalabet kanten qale bwala sitakemubet even lies ምናምን ቀማል ምናምን ላገለውበት አልጨረር አቢዩዝ አርገውታል ካንሰር እንደሚያመጣ ሲያቁ ነው ኦኬ መጠንቀቅ አለብን ብለው እንትን ያሉት አንድ ነገር ልክ ዲስከቨር እንደተደረገ አቢዩዝ የመደረግ ቻንሱ ከፍተኛ ነውና በዛ ነውና ኦንኮሎጂ ወዝ አናዘር ወርድድ ሜዲሲን 7 አመት ያልተማርነው ትምርት ነው 4 አመት ተኩል 5 አመት ከዛ በኋላ ያው 4 አመት ተኩል እዛ በደንብ ያው ከተቀጠቀጡን ማለት ይችላል በሳይንስ በፍቅር ደሞ በጣም ነው ይገዙን አመስግኝ ጽፍ ያለው ነው እነሱ ብቻ አይደሉም ሲኒየሮች እና ዶክተር ጅልቻ ዲርቢ በጣም ማመሰግናቸው የኛ ሲኒየሮች የነበሩ እና ዶክተር ብሩክ አሁን እኔ ኮሊጌ ነው ሀረር ላይ እና ዶክተር ናሆ ምናምንና ብዙ በቃ አብሮን ኮሊጎቻችንም ኮንሰልት ስታረጋቸው አይቆጡም ምናምን በፍቅር ይዟል አያስደነግጡም እንዴ ምንድነው የብን የገባ ነው ሰላማዊ የሆነ ሞርኒንግ ምናምን ታብሎ መቀጣቀጥ ምናምን የለም ሳይንስ ነው ማንንም አይሰማም ከጥግስ ከጥግንም ተጠየቀው ምናምን ግን ማንንም አያስደነግጥም ደሞ ደስ የሚል ለታካሚው ነው ኦሪየንተር ነው ፔሸንት ኦሪየንተር ነው እና በዛ ኦንኮሎጂ ወዝ ላይ አሁን ላይ ዘ ላቭ ኦፍ ማይ ላይፍ ነው ቢየነ ማዘው ኦንኮሎጂ ወዝ ላይ ይስ ናው እንደውም ሞር ደሞ አሁን ኢንተርናሽናል ነገሮች ደሞ ኤክስፖዝድ ስትሆን ገና ምንም አልተነካምኛ ላይክ ሰርፌሱን ነው እንጂ የነሱ ህክምና ደሞ ሌላ ሌቭል በቃ ደርሷል ሌላ ሌቭል ታርጌት ቴራፒ ኢሚኖ ቴራፒ ፐርሰናላይዝድ ሜዲሲን ራዲሽን ቴራፒውን በታዩ የጨረር ህክምናው ሌላ ሌቭል ደርሷል ታውን ጨጨረር ህክምና ካልካ ይቀር ማለት ነው ትኩረት መስጠም ስለተማር እዛም አይቻለሁ ተማሪ የነበርኩበት ሁኔታ ላይ እሱ ማሽን ብዙ ጊዜ ይበላሻል ያ የሜንቴናንስ ችግር አለ ማለት ነው እስቲ እኔ ከንደ የካንሰር ሐኪም ስላልሆንኩኝ ይስ ባንተ ሌቭል አላየሁት ያ እስቲ ስለዛና ስለ ታካሚዎቹ ወረፋ ምን ያለ ምንስ ያስቡት ካንሰር ግዜ የማይሰጥ ያ እንዴት ቶሎ በተገኘ ቁጥር መፍቴ በጣም ጥሩ የሚሆነበት እንዴት ቦታ ነውና ስለዛ ነው ራስቲ እንት ነው የሚገርመኝ በእንደው መንግስት በጣም ትልቅ በህክምናው ላይ ካመጣቸው ለውጦች በየማስበው ጫራር ማሽኑ መግዛቱ ነው ለምን አሁን በቅርቡ ኢንተርናሽናል አቶሚክ ኢነርጂ ኤጀንሲ በሰበሰበን ስብሰባ ላይ ሄደን ነበርና አፍሪካ ሀገሮች ብዙዎቹ የላቸውም ይሄ ማሽን ሊናክ ይባላል ያኔ እኛ በኢትዮጵያ መንግስት በ2014 በፈረንጆቹ ነው የገዛው ኦልሞስት 10 አመት በፊት ነው የተገዙት 7 ሊናክ ማሽኖች ነው አንድ የተገዙት በኢትዮጵያ መንግስት ወደ 28 ሚሊዮን ዩኤስ ዶላር ወጥቶባቸው ማለት ነውና አፍሪካ ሀገሮች ጋር ስትሄድ አንዱ ላይ የለም እኛ ያው ማመን ያለብን ነገር ትልቁ ነገር ደሃነን የምር ማመን ያለብን ነገር ህክምና ውስጥ የምትረዳው ነገር አንዳንዴ መድኃኒት ከመሰጠው በላይ ገንዘብ ሰጠው የሚታከም ሰው ይኖራል ብዬ ነው ማሰው በቃ እንደ ሐኪም የምናወጣው ነገር አለ አይደል? ሁሉም ሰው ማወቅ ያለበት ነገር። እኔ ሐኪም ካሉ ላይ የሚያወጣ ህዝብ እኮ ነው። ጤና ባለሙያ እኔ ነርስ ምናምን እኮ አዋጣን እኮ ገንዘብ እንሰጣለን። ሰው ታክሞ እኮ ትራንስፖርት ያጣል። በየቀኑ የሚገርም ሰባዊ ስራ የምሰራበት ስራ ነውና የጨረር ህክምና ማሽኑ ኢማጂን 3.5 ሚሊዮን ዩኤስ ዶላር ነው የተገዛው። አሁን እስከ 6 ሚሊዮን ዩኤስ ዶላር የሚያወጣ ማሽን ነው። በጣም ኤክስፔንሲቭ ነው። ምን ሆነ ያው የገዛነው ካምፓኒ ቫሪያን ነው የሚባለውና ከዛ ካምፓኒ ፊልድ ኢንጂነሮቹ 3 ነበሩ አሁን እንደውም 2 ሆኗል ያን ብቻ አይደለም ፓወር እኛ ጋር ያለውን ኤሌክትሪክ የመብራት እንትን መጣቀው ነው ይሄ ሂዩጅ ማሽን ነው እንግዲህ ፎቶን የሚያመርት ኤክስሬ የሚያመርት እዛ ጋር ኤክስሬ ፎቶን ኤሌክትሮን የሚያመርት ማሽን ነው ግብዳ ማሽን በጣም የሚያምር ሶፊስቲኬትድ የሆነ ማሽን ነው ቢዩቲፉል ማሽን እንደው ቪዲዮውን ቢታይ ገብቶ ቢያዩት ራሱ አው አሜዚንግ ነው በጣም በቃ የሚሰራው ስራ ማለት ነውና ያንን ማሽንኛ በኖርማል ፓወር ነው መብራት እንደው ብልጭ ድርግም እንግዲህ ሁሉም ሰው በየቤቱ የሚያቀው ነገር ነው ግድግዳ ላይ ተሰክቶ ማለት ይስ እንደዛ ነው የሚጠፋው እኛ አሁን ለምሳሌ ሀረር ላይ በጣም የተቸገር ነው በዛ ነው ጀነሬተር ነው ኢቭን ለመስራት ራሱ አትችልም ጀነሬተሩ መካኒካል አውቶማቲክ ይሆናል ዩፒኤሱ ይቃጠላል በዚህ ላይ እና ዳ በመሆናችን በጣም ብዙ ነገሮች ማሽኑን ሜንቴናንሱን ጎርቶታል ብዬ አስባለሁ ከዛ ደግሞ ምን መሰለ ሪፖርቱ ነው የኢትዮጵያ እንደ ግሎቦካን በ2020 ያጠናው ጥናት ምን ይላል በአመት ኢትዮጵያ ውስጥ 77000 ሰው በካንሰር ይያዛል ይላል በአመት 77000 ሰው ኢማጂን
50 ሺህ ሰው በካንሰር ምክንያት ይሞታል። አስባል 77 ሺህ ሰው? ከ77 ሺህ ሰው ምን ያክሉ ጨረር ያስፈልጋል? በጣም ብዙ ሰው ጨረር ያስፈልጋል። ኢትዮጵያ ውስጥ ብቻኛው ጨረር ህክምና ይሰጥበት የነበረው ቦታ ጥቁር አንበሳ ብቻ ነበር። ሁለት ኮባልት 60 የሚባል የድሮ ማሽን ነበር የነበረው። አዲሱ ሊናክስ ከመጣ ከዛ ቀጥሮ 2 አመት ሊሆን ይችላል። እኛ ሬዚደንት የነበረን ደሞ ኮሮና የመጣ ጊዜ ደሞ በቃ you have no idea አንተ ደውለ የጨረር ቀጠሮ ደርሷል ስትለው ታካሚ ሞቷል ወር ምናምን ስድብ ነበር። አዎ ስድብ ነበር እንዴ ምን አንተ ተቀልዳለህ እንዴ ለምን እንደምደውለው እሱ እኮ ከሞተ 6 ወር እኮ ነው ምናምን ይሏል። አንተ ሐኪም ነህ ህክምና ለመስጠት ነው ያኛው ያንተን አይመለከትም መሳሪያው መበላሸቱ ወር ደሞ መሳሪያውን የሚያስተካክለው አካል ማሽን የሚገዛው አካል ሌላ ነው። እኛ ህክምናውን ሁሌ እኮ ብንሰጥ ደስ ይለናል ግን ደሞ አንችልም። ለዚህም ቆይ ከመደወል አንጻር አንድ የናንተ ኮሊግ የነበረ አስተማሪ የነገረኝ እንድትደውል አሳይን የተደረገች ሰው ነበረችና ከዛ ደውላ 3 4 5 ስልክ ደውላ መደደው ስድብ ሲሆንባት ቆይ ትንሽ ልረፍ ብላ አየር ወስዳ ቡና ጠጣ መጣ። ያን ያህል በጣም ያስጨንቃል ጉዳዩ ነው። የኮሮና ኔ ሊንገር እስካሁን ድረስ የሚደውሉልኝ ሰዎች አለ። የኮሮና ጊዜ የኔ ስልኬን መቀየር ነበርብኝ ቁጥሩ ስልኬን በዛ ስልክ ነበር እንትን ሲማችን ላይ ካርድ ሞባይል ካርድ እየተሞላልን እንድንደውል ነው የተደረገው። ኮሮና ደግሞ ምን ያክል እንዳስጨነቀን አልገባም። ኢቭን በሆስፒታል ላይ ያሉ ጤና ባለሙያዎችን ምናምንም አፌክት አድርጎ ነበር ኦንኮሎጂ ላይና የዛን ሰዓት ምን ሆነ እኔ በጣም ከመፍራት የተነሳ ኮሮና በታምንም ባታምንም መጀመሪያ አንፈራም ነበር እኔ ደሴው ላይ ጃክም ያለው የኮሮና ጊዜ። ከዛ በኋላ ላይ ሰዎች ሲሞቱ ማየት ጀመርን ጤና ባለሙያ ሲታመም ማየት ጀመርን እዛው ተዘግተው በቃ ለብቻው እንትን ሲደረጉ አየን ሴክሉድድ ሲሆኑ አየን ምናምንና ፈራን ተጨነቅን። ያኔ ማድረግ የነበረብን በቃ እኔ እንትን ሁላ ለብሻለሁ እንደው መሳቀ ፎቶ ነበረኝ እንደው የሞተር የሚለብሱት አለ አይደል ታካሚውና እንትን እንዳይሆን ማስክ ለብሰን N95 እንኳን አናምነውም ነበር። እንዴት እንመነው እንዴ ቀኑን ሙሉ እዛ ያከምክ ደሞ የካንሰር ታካሚዎች ናቸው እኔ ቢዘኝ ደግሞ ላስተላልፍባቸው ለኔም ብቻ እኮ አይደለም እነሱ ደግሞ መቆቆም አይችሉም ኢሚኖ ኮምፕሮማይዝድ ናቸው። ኢማጂን ሰላም በትላት አንተ ጋር ያለ በሽታ ካለ የጻል ልጅ ጉንፋን ሊይዛት የሚችል ፔሸንት አንተ ኮሮና ቢዝ ልትገላት ነው። በቃ ማስክ እንደው መሳቂያውኝ ነበር ትዝም ይለኝ ለምን በቃ ጭንቅላቴ ማይንዴ ሊፈቅድ አይችልማ የሆነ ሰው መሞቻ እንትም ሆነ ይለበ ሪዝም ሆነ ይለብኝም ገባ። ሶ ለብሰን ተጨናንቀን ከላያች ላይ ደራርበን ምናምን ነበር እንትን ምንለውና ያንን ያዩት ምን ያክል ማሽኑ ኖርማሊ በአመት ማከም ያለበት ማክሲማም 550 ምናምን ሊሆን ይችላል እንደዛ ነው የሚለው በቃ ማሽኑ ለገዙል ሰዎች የሚሉ እኛ መናከምበት 1500 2000 ሊሆን ይችላል ካለን ሪሶርስ እጥረት አንጻር ኦቨርራይድ ነው የምናደርገው ማሽኑ ቀዳሚና ወዱላ ገብቶ እንዲሰራ ቆና አረጋለን ማታውላ አምሽተን ልንሰራ እንችላለን። እንደነገርኩ እኮ ነው ቁጥሩ አሃዙን አየው 77000 ሰው በካንሰር ይያዛል ኢትዮጵያ ውስጥ በሪሰርች በጥናት የተጠና ከሆነ ምል አዲስ አበባ ካንሰር ሬጅስትሪ አጥንቶት ኤክስትራፖሌት የተደረገ ነው ወደ 50000 ሰው ይሞታል። አሁን ነው ጅማ ተከፈተ እንግዲህ ምዕራብ ኢትዮጵያን በደንብ ይዞልናል ቢያስባል አሁን ደግሞ ምስራቅኛ ጋር ሀረር ላይ ተከፈተ በቅርቡ አዋሳ ይጀምራል ጎንደር ይጀምራሉ ያኔ ደግሞ በደንብ እናግዝበታለን። ግን ድህነት ነው አፍሪካ ሀገር ብዙ እንደውም የላቸውም ጨረር ማሽን ወደ ውጪ ይሄዱ ነው የሚታከሙት። እኛ አለን ማሽኑ ካንሰር ስፔሻሊስት አለን እኛ ስንመረቅ አይ ቲንክ 40 ምናምን ነበር ካንሰር ስፔሻሊስት አሁን 60 ምናምን ሳይደርስ አይቀርም። ኦንኮሎጂስት አዳልት ኦንኮሎጂስት የህፃናቶቹ እርግጠኛ ነኝ 15ም አይሞሉ አሁን ራሱ አሁን ነው ገና ያስተማርን ያለ ነው የህፃናት ስፔሻሊስት የካንሰር ፔዲያትሪክ ኦንኮሎጂስት አታገኝም አሁን ሀረር የለም። በሳተላይት ክሊኒክኛ ሐላፊዎች ሆስፒታል ሐላፊዎች ከአዲስ አበባ ጋር በእንትን በማለት በሳተላይት ክሊኒክ ነው ያከምን ያለ ነው ጅጅጋ በትይደም አታገኝም ፔዲያትሪክ ሄማቶኦንኮሎጂስት ኦር ድሬዳዋም እኔ ድሬዳዋ ልጅ ነኝ ኦንኮሎጂስት ዶክተር አማኑኤል ከኔ በኋላ መጥቶ ነው እንዲጀምር ያደረግነው ነርስ አሰልጥነን ምን ብለን ምናምን እዛ በመሄዴ ብቻ ሀረር በመሄዴ ብቻ ጥቅሙ እንደቀላል ላታየው ወዲያው ጅጅጋ እንዲከፈት አደረግን። ዶክተር ሙሴ የሚባል የኔ ጓደኛ ነበረ አብረን ነትሮዳም አብረን ነው የተማርነው እሱ ነትሮዳም ነው እሱ የተማረው እኔ ብስራተ ነበር የተማርኩት የድሬዳዋ አብረን ነው የተማርነው እነ ዶክተር ኡስማን ምናምን አብረን ድሪዶ የድሪዶ አልጆች ነበር እሱ አሁን የሶማሌ ክልል የጤና እንትን ቢሮ ዋናው ሐላፊ ነውና
እሱ ነበር የደወለልኝ ሙሳ አህመድ አዎ ታቋል አረ ዶክተር ሙሴን ነበር እና ሁለት ሲኒየር ነው yes so ጓደኛም ሆኖ ጥሩ ነው እኛ ነውን እዛ በድፍረት አንሄድም ነበር ገብቷል አይ ኢትስ ኤ ኒው ፕሌስ ምናምን ዝም ብለ ሄዳ ላገልግል አትልም መቼስ እሱ ነው ደውሎ በቃ እንደ አሳይመንት ነው የሰጠኝ ሚኪ መምጣት አለባችሁ አይቶታል እሱ ሴምፖል ያለውን እንትን በጣም ብዙ ፔሸንት ይመጣል ልክ ስናያውቁ ነው ሊደነገጥ ነው እኛ ጥቁር አንበሳ ስንገባ ነው ይሄ ሁላ ህዝብ በካንሰር ይጠቃ ነው እንደ የሚለውን እኮ የምታየው እኮ ሪፈር እኮ የተደረገበት ቦታ ስታየው ነው አንድ ሬዚደንት ጋር እንደኔ አይነት ስፔሻሊስት ሐኪም አይደለም ተማሪ ሬዚደንት ጋር እኮ ለመቅረብ የአንድ ወር እና የሁለት ወር ቀጠሮ ነው ያለው ይሰጣል ግን ካንሰር ያን ያህል ጊዜ ካንሰር ያን ያህል ጊዜ አይሰጥም እንደ የታወቀ እኮ ነው ከየት ይምጣ ከሁለት እና ሶስት ኦፒዲ ይዘህ እንዴት ልትሰራ ትችላለህ ከዛ በላይ በቃ የምትሰራባቸው ክፍሎች እኮ ሶስት ክፍል ምናምን ሲጀምር ህክምናውም እንደነገርኩ ሐኪሙ እኮ ቁጥሩ ትንሽ ነው ሰብ ስፔሻሊስቱ አሁን ፔዲያትሪሻን ፔዲያትሪክ የማቶ ኦንኮሎጂስት የሚሆኑት እስኮ 15 የሚሞላ አይመስለኝም እንደውም ቁጥሩ እንደው ቢጣራ እንደውም ከዛ በታችም ሊሆን ይችላል እናንተ አንድ ላያችሁት አንድ ሐኪም ስንት የማታዩት ታካሚ ይኖራል አንድ ታካሚ ብታዩ ማለት በጣም በግምት 5 6 7 ጥፍ ከዛ በላይ ይደል ከዛ በላይ ይደል ለምን ታካሚዎቹ ሰፈር ያረጉበትን መጨረሻ ለኛ ጋር መተው ሲነግሩን ነው ቆምጣቀው ያን ነገር እስቲ ንገረኝ እስቲ ታሪኮቹን እስቲ አሁን ከቀደም ከሐረር ላኩት ምትለው እስቲ አንድ በፊት አሁን መላኩን ያቆማችሁ ነው ግን እስቲ ሂደቱን እስቲ እናስረዳው ለምን ብዙ ጊዜ እኛ የኛን ህይወት ሰው ያቀለንም ምን ያህል ታካሚያችን ጋር እንደምንታመም ያ ሰው ያረዳምና ለዛ ነው ቃሎቻችንን አማርኛ ብቻ ያያረግን የሞከርን ያለን ለማስረዳት እስቲ እንሞክር እስቲ ድጋሚ እስቲ ኖርማሊ ምንድነው ለምሳሌ አንዱ ነገር ልንገር ያው አጋጣሚ አንዳንዴ ኖርማሊ ኤክስፒሪንስ ታረጋቸው ጥሩ ናቸው ቢያስባለሁ አይ ቲንክ አርስሪ ይሆንኩ ነው መሰለኝ አርሲ ሲሆን ሶስተኛ አመት የስፔሻላይዜሽን ተማሪ ወይም ድረ ምረቃ ተማሪ በነበርኩበት ጊዜ ጥቁር አንበሳ አንድ ታካሚ ትመጣለች የማህፀን በር ካንሰር ነው የማህፀን በር ካንሰር ገና ከሩቅ ሽታ አለው ጠረናል ይለያል የኛ እናቶች ደግሞ ታቃል ደብቀውት በቃ ደረጃ 3 ደረጃ 4 የመጨረሻ ደረጃ ሲሆን ነው የሚመጡት ሶየው አቅፎ ነው እንደዚህ ትልቅ ሰው ነው ሽማግሌ ነው አቅፏት በቃ ፈሳሹ አለ ያስተውቃል ልብሷን እንዳለ ሶክድ ነው ተሸክሟት ይዟት ገባና አልጋው ላይ እዛ ዙሪያ የነበሩ እንደውም ነርሶች ምናም ወጥቷል እኔ ብቻ ነኝ የቀረሁት መሳሳት ነበር የማይረሳኝ በቃ ሽታው በዚህ ባፍንጬ በቃ እንዲህ ነው ስንጥቅ ሲል ጭንቅላት ያስተውቀኛል መቀየር አልችልም ያሸተትኩም ቢሆን አክማታል ገብቷል አይደል ዛትስ ሃው ዩ ዱ ይሄ ሰባዊ የሆነ ነገር ታኛች አስቀመጣት አልጋ ላይ ምናምን ከዛ ወደ መጠየቄ ነው የገባሁት ማስክ በለብስ ሊደነግጥም እሱይ ገብቷል አይደል ሰው መጀመሪያ ነበር ማስክ መልበስ የነበረብኝ አላጋጠመኝም የዛን ቀን ጥሩ ነበር ግን በቃ ስሟን እየጠየቁ ምናምን ሌላ በሽታ አለባት እንዴ ምናምን አልኩት ስኳር ደም ግፊት ምናምን መጠየቅ አለብኝ መድኃኒቱ አንድ ላይ ሲሰጥ ጥሩ ላይሆን ስለሚችል አልሐምዱሊላህ ሌላ በሽታ የለባትም ማለት እንዴ ፖዚቲቭ ቲንከር እንዴት እንደዛ አልክ ስለው ሌላ በሽታ የለባትም ይሄ ብቻ ነው ያለባት ይሄን ካከምክልኝ ትድናለች ማለት ነው አለኝ እንዴ ሶየው የገጠር ሰው ነው ደስ የሚል ሰው ነው ሲነግረኝ ከወለጋ ነው ይዟት የመጣው አሚገርም ሽታ ስላላት ሙሉ ባሱ ሲያስገባት ወይሷ ወይኛንም ምን ሄደው ብለው አሶርደዋቸዋል እንዴም 3 4 ይመናል ገበሬ ነው ሚወስደው ከፍለው ሚወስድበት ሚኒባስ አጥቶ በጣም ብዙ ቀን ተንከራተል በመጨረሻ አንድ ቀን የሆነ ሰው ነው ይዞለት የመጣው ወደኛ ጋር እኛ ጋም ሲደርስ በጣም ደም ይደማት ነበር ፈሳሽ ይፈስ ነበር ኢመርጀንሲ ነው በጣም ሰርቫይካል ብሊዲንጉ በቃ ለትሞት ነው ሲትዩ ነጭ ሆናለች ማለት ይችላል ሶ የዛን ሰዓት እኔ በስነ ስርዓት ማየት ነበረብኝ አይተን ምን ብለን ደም ሰተናት ምን ብለናት ጨረር ያው እግዚአብሔር ይስጣቸው እነ ዶክተር ወንዴ እነ ዶክተር ማቴዎስ ነበሩ አጽፈን አስፈርመን ጨረር እንድትገባ ተደረገ ምን እንጃ እድዱንት አንድ ሳምንት እንኳን አልወሰደም ወዲያው ደሙ ቆመ ፈሳሹ ቆመ ምን አለ ምናምን ደና ነው ሄደች 10 ቀን ምናምን ነበር ህክምናው የሰጠናት ያው ምን ሰጠው ዶዝ ፓሊቲቭ ዶዝ ነበር ደሙን ለማቆም ድና ሄደች እስቲ ደሙ ቆሞ ምን ብሎ የገጠር ሰዎች ናቸው የገበሬ ቦታ ተተው ነው የመጡት ምናምን ሶየው አንደኛ ኮሚትመንቱ አስገረመኝ እንደዚህ አይነት የገጠር ሰው የከተማ ሰው ቁጥሏቸው ይደላል ሚስቱን ጥሎ ይደላል ባይዘው ጡት ካንሰር ተው ይዟት ጡቷ ስትቆረጥ ሬዲነስ የለውም እንደዚህ አይነት ሜንታል ሬዲነስ የለውም
እንደም በአበሻ የሚባል አለኝ ያው እንግዲህ ሙቪ ነው ማቆ ፊልምና ኢንሄልዝ ኤን ሲክነስ ይባል ይለ ስትጋባ ትዳር ውስጥ ዌዲንግ ቫውስ ላይ ቫውስ ላይ ስትጋባ ቃል ኪዳን ሲገባ ፎር ቤተር ኦር ፎር አው በቃ በጤንነትም በችግርም አብሬሽ ሊሆን ይባላል ተፈተናለ ህክምና ላይ ፍቅርንም የምትለቀው ህክምና ውስጥ ነው ባይዘው ሜዲሲን ውስጥ ነው ፍቅር ይሄ ታይታኒክ አይደለም ለኔ በቃ ፍቅር ህክምና ውስጥ ነው ካየው ታየው አለ ካላየው አታየው እንዴ ነው ያቺን ሴትዩ ሌላ ማግባት ይችላል እኮ እንደዛ ነው የሚያደርጉት ገጠር ላይ በቃ ሌላ ሴት ያገባል እሷን እዛው ፈስከነፈሳሽው እስከነደሞ ትሞታለች ሌላ ነው የሚያገባው ኢዞዬ አቅፉ ሚስቱን በሚኒባስ እንደዛ ተጨናንቆ አምጥቶ ማሳከሙ ከእንደገና ፖዚቲቭ ቲንኪንግ ትድናለች ይሆን አልሐምዱሊላህ ምናም ሲለኝ ቲ የተማረ ሰው አያረጋውማ እዚህ እኮ ጡት ካንሰር ከተማ ውስጥ አዲስ አበባ ሰው ሆኖ የተማረ ምናም ምትለው እኮ ጥሏት ይሄዳል ሌላውን ተው ማህፀን በር ካንሰር ታካሚ ሆና ኬሞ ይወሰደች ጾታዊ ግንኙነት ካላረገን አንቺ ሚስት ያለሽን ብሎ ፈቷት ይላል የልጆቹን እናት እንደዛ ነው አንተ ከመታከመው በላይ መተው ያለቅሱባል ባሌ ጥሎኝ ሄደ ገንዘብ የሚሰጠኝ የለም ዘመድ አዝማድ ሸሸኝ አንዳንዱ ደግሞ ካንሰር አይድንም ይሄ የሰይጣን ነው የምናምን ነው እንደሌላ ነገር በቃ የሆነ አንተን ማይዝ ነገር አርጎ ይርቅልሃል እንደውም አንዳንዱ የሚተላለፍም ይመስላል ከሰው ወደ ሰው ካንሰር እንደማይተላለፍ አስረድተ በቤተሰብ መሆኑን አስረድተ ነው የሚሆነው እና ታሪኮቹ አሁን ለዚህ ሰውዬ ወለጋ ላይ ኬሞቴራፒ ቢኖር ወር ጨረር ቢኖር ኢማጂን ታሪኮቹ እንድናወራ የፈለኩበት ምክንያት ልክ የጡት ካንሰር ካነሳ ለዚህ ለጡት ካንሰር ከሚደረጉት አንደኛው ህክምና ጡቱን ማንሳት ነው ወይም ደግሞ ጡቱን ማስወገድ ማለት ነው እና ጡቷን ያስወገደች እናት ባለቤቷ ያላት ንግግር እስካሁን ማረሰው አለና የተሰጣት መልስ በአንድ ቤት ሁለት ወንድ አይኖርም ነው ሊትራሊ በጣም ነው የሚገርም እንደውም የሚበሰው በከተማ ነው በከተማ እና እንደዛ ብሎ ይፈታታለች እና አሁን የታካሚዎቻችንን ህመም እኛ እናየዋለን ግን ተናግረን ዋናቅ እኔ ልንገር አሁን ሀረር ከገባው በኋላ ከአዳማ መጣች ከአዳማ እንደው ከሰማችኝ እንደውም ደስ ይለኛል ከአዳማ መጣች ከአዳማ እንዴት ነው የመጣችው አይ ቲንክ ደብረ ብርሃን ነው ምናምን ነው የምትኖረው እና እዛ ስትኖር ጡት ካንሰር ይዛታል እዛ ጡት ካንሰር ሲይዛት ባሏ አንቺ ኪጅ ከዚህ ብሎ ከቤት ያስወጣታል የልጆች እናት ነች የሁለት ልጆች ወር ምናምን ከዛ ወዴት ትመጣለች አይ ቲንክ ዘመድ ምናምን ብላ አዳማ ትመጣለች አዳማ ቀዶ ጥገናው ይሰራላታል ቀዶ ጥገና ተሰርቶ ኬሞቴራፒ ይሰጣታል አሁን ድኛለሁ ምናምን ብላ ትሄዳለች ጨረር ያስፈልጋት ነበር በጊዜው ግን እዛ ትመለሳለች እንዳላይሽ ነው ያላት ሙሉ ቤተሰብ ንብረቷን ያፈራችሁን ነገር በሙሉ ምንም ሳይሰጣት ነው ያባረራት ያ ብቻ ሳይሆን ትመለስና እንደ ዶክተር ቢኒ ናቸው ያሉት አዳማ ከታየች በኋላ ጨረር ያስፈልጋት ነበር ወደኛ እምት ለትራንስፖርት ገንዘብ አልነበራት ለትራንስፖርት እንደው አንዳንዴ ማውራትም ቢደብርም ልንገር ከዛ ግሳቦች ናቸው አዋጣው ገንዘብ ወደኛ ይላኳት እኛ ጋር ስመጣ ከኛ ምን ተበቅበናለች በነፃ ጫረሩ ከእንደገና ያ አይደለም ምግብ መኝታ ከእንደገና የትራንስፖርት ተበቅብን ነበር በጣምንም ባጣም እዛ መጣ በነፃ ጫረር ሲቲ ስካን አንስተ ምን ብለን አከምናት እንደው መጀመሪያው አካባቢ ነበር ምናምን እኛ በጊዜው ጫረር ማሽናችን መስራቱ ማስደጅ ያስደሰተን ነበር በጣምና መኝታ እዛው ሆስፒታል አሊቢራ ካንሰር ማዕከል ከስር ከዛፉ ስር ነበር መተኛው ከስር ምግብ የሚሰጣት ከጎኑ ያሉ ታካሚዎች ናቸው ሌሎች ታካሚዎች እና ሆስፒታሉ ደግሞ ያው የሚያመቻቸው የራሱ ምግብ አለ እንደውም ዶክተር አብዲ አሚን ይባላል የኔ ጓደኛ ነው ጀነራል ሰርጀን ነው የሆስፒታሉ ማላፊ እሱ ነውና አንድ ግሪ አምጥቻ አስተዋወቀዋቸው እንዲተዋወቁ አረኩት እሱ ነው ሆስፒታሉ አላፊ በቃ አመስግኙ ማመስገን ከፈለግሽ ሷ በቃ ማመስገን የፈለገች የሆነ ሰው ሁሌ መጣ ሰላም ትለኛለች ምናምን ከዛ የመጨረሻ ቀን ይሄ የጡት ካንሰር መረዳጃ ማህበሩ ላይ መሸኛ እንትን ነገር እያደረግን ነበር ፕሮግራም ነገር ነበር እና አፓረንትሊ ለካ መሄጃ አልነበራትም የጨነቃት ነገ አዳማ መመለስ አለባት ጨርሳለች ጨረር አብርሃም ቡና ጠጥታ ምን ብላ ማን ትጠይቅ እዛ ቢሮ ነው እኛ ጋር ትመጣና እኛ ኮንቱሪንግ ሩም አለን ተመጣና የትራንስፖርት የለኝ መትሄድበት የትራንስፖርት ገንዘብ አልነበራትም አዳማ እኔ አላቆም ነበር ሞስት ፕሮባብሊ እስከ 1500 ብር እንደሚያስፈልጋት ነበር የነገረችኝ ከዛ በኋላም ወደ ደብረ ብርሃን ምናምን መሄድ እንዳለባት ምናምን ነግራኝ ያን ገንዘብ በቃ አየ እስከዛሬ ያከምናት 15 ቀን ነው ያከምናት ለካ
ጥቅም የለውም እቺ ሴትዮ ቤቷ ካልገባች 1500 ብር አውጥቼ መስጠት ነበርብኝ የሆነ መናገር እንኳን ላይኖርብኝ ይችላል ለኔ አንሳት እንግዲህ አስበበት ምናምን ምትሄዱ ነገር አይደለም አንተ ማከመን ነው የምታየው እቺ ሴት ግን ምግብ እንድትበላ መኝታ እንድታገኝ ጨረር እንድታገኝ ገንዘብ እንዲሰጣት ምናምን እንዲሆን ሁሉ ያን ሁሉ ነገር ማመቻቸት ነበርብኝ ለካ በህክምና ሂደት ውስጥ ያ ነገር ሳይሆን ቀረ መጨረሻ ላይ ሁላችንም የራሳችን ነገር አድርገን ነው ሸኘናትና በጣም ብዙ አይነት ነገር ለምትተው አሁን ሐረር ላይ ሐረማያ ዩኒቨርሲቲ ላይ ባለው የኛ የካንሰር ማዕከል ውስጥ የማይመጣ አይነት ታካሚ ከኤርትራ እናከማለን ከሶማሊላንድ እናከማለን ከጅቡቲ እናከማለን ከመቀሌ ይመጣሉ ከባህር ዳር ይመጣሉ ታካሚዎቹን ስታያቸው በቃ ምንም በቃ ከሁሉም ሀገርም ይመጣ ከኢትዮጵያ ከመላው ኢትዮጵያ በጣም ደስ የሚለኝና መኮራበት ነገር የካንሰር ማዕከሉ ሰራተኞች ራዲዮ ቴራፒስት ብለው ጽዳት ብለው ዘበኛ ብለው ሜዲካል ፊዚስት ብለው በቃ ሁሉም በቃ በህብረት ነው የሚሰራው እንዴ ማንዳንዴ አንተ ያደረክ ይመስልህና ምናምን ላንተ ብቻ ያለ ፖዚቲቭ ዮንክ ሊመስል ይችላል ግን አይደለም ሁሉም ነው ሁሉም በቃ ኑ ቡና ጠጡ ኑ እንደዚህ በሉ የሆነ የሚያሳያቸው ፈገግታ ራሱ ለካንሰር ታካሚ አንዴ ታክሞ አይደለም ችግሩ እኮ እሱኮ ነው በየጊዜው ይመጣል በየጊዜው የሳክ እየተጫወተ መቀበል አለበት ድንገተኛ ክፍል ያስልመረኝ ነገር ያው ድንገተኛ ህክምና እንትን ይሰጣል ዘመድ ያስፈራል ያው ብዙ ሰው ይመጣል ያስተማ አታዩም ያን ታካሚ በቃ ድኖ መንገድ ላይ ነው እንትን የካንሰር ታካሚ ያው በየወሩ በየሶስት ወሩ ሊኖር ይችላል ክትትል እስከ 5 አመት ደሞ ክትትል አለ እስከ በየስድስት ወርም ዘመድ ትሆናለህ በቃ ቤተሰብ አንድ ቀን አንተ ደብሮ በራስህ ምክንያት እንኳን ትንሽ ፊት ጭፍግግ ካለ እንዴ ምንድነው ዶክተር ምን ሆነ ነው ዛሬ ምንድነው ምናም ይሏል በተደጋጋሚ ከመጣታቸው አክ በተደጋጋሚ ከመጣታቸው የተነሳ የሆነ ቀድሞ ሲጠይቁ ምናምን ሙድ ይዙባል ምናምን በቃ ይሆናል አይደለ ተላም እንደውም ማረሰው እንደታከሚ ኢሶፋጂያል ካንሰር ነው እና ኢሶፋጂያል ካንሰር ይዞት ስቴጅ 4 ነበር የምግብ ቱቦ ላይኛው ምግብ ቱቦ ካንሰር ነው ከዛ የሆነ ሰዓት ያው አለ አይደለ ሜል ፓተርን ባልድነስ ምናምን አጋጥመኝ አሎፔሺያ ጸጉሪን በጣም እዚህ እንትን ይያልኩ ምናምን ነበር የሚሸፍነው እና ጸጉሪን ተቆረጥኩ ጸጉሪን ሲቆረጥ በደንብ ባልድነሱ በደንብ ያስታውቃል ምናምን ዘይን አፍተር ከሁለት ወር ምናምን በኋላ ነው የተመለጠውን ጸጉሪ መመለሱን አየ ገና መጀመሪያ ላይ አሁን ስገባ ጧት ምናምን ነገር አንተ ለታካሚ ልታወራ ኮስተር ብለ ምናምን ኩን እንዴ ዶክተር ጸጉሩ አደገ ሶማሌ ነው ቢገርም ባስት በትርጅማን ነው የሚያወራው ባስተርጓሚ በቃ ቀነን ያበሩላል አንዳንዴ አብረው ስለሚያቁ ገብቷል አይደል ይሁን ከነሱ ማጠብቀው እነሱ እኮ ታመዋል ኬሞቴራፒ ሊወስዱ ነው የሚመጡት ካንተ ጋር ግን ያቺን ቀልድሱ በቃ ደክሞታል ያለበትን ስቴት ይገባኛል ረዳዋለሁ ግን ያቺን ብሎ አስቆኝ ይሁን ተጫውተን ምናምን ነገር ለሱም የሆነ ማብረታቻ ነገር ሰጠው ያልፋል ማለት ነውና በካንሰር ህክምና ውስጥ ለዛም ነው ይመስለኛል አንዳንዴ አይ ዶንት ኖ እንግዲህ ፈረንጆቹ ኢምፓቲና ሲምፓቲ ለዩ ወይም ደግሞ አንዳንዴ መስመር አትለፉ መስመር አመስምሩ አትግባቡ ይሏል በኦንኮሎጂ ግን እንደውም ጽፈው አለው እኔ በቃ ዩ ካንት እንዴ ነው አንድ ሰው 10 ጊዜ በአመት ውስጥ ያገኘውን ሰውዬ ስለልጁ ማጠይቀው ስለማትላመደው እንዴት ነው እኔ በቃ ሰዋዊ እኮ አይደለም በጣም የተጎዳውበትን ጊዜ ልንገር በጣም በቃ የሰበረኝ ጊዜ አንድ አቤል የሚባል ታካሚ አለ 14 ነበር ነፍሱን ይማረውና እኛ ጋር ሲመጣ 14 ተመልጅ እንደዚህ ተመሳሳይ ኦስቲዮሳርኮማ ያጥንት ካንሰር ህክምና ነው እኛ ጋር መጀመሪያ ላይ ዶክተር ባካል ይባላል ኦርቶፔዲስት ነውና ያጥንት ስፔሻሊስት ሐኪም ያየውና የሚቆረጥ አይደለም እግሩ ሶ እናንተ ኬሞቴራፒ ጀምሩለትና ይቀንስ ቲዩመሩ ግን ልጁ በጣም እኛ ጋር ሲመጣ በጣም ትልቅ ቲዩመር ነው ለቤተሰቡ አንድ ነው በሚገርም ሁኔታ እሱም ከዛ ኬሞቴራፒ አስጀመረው ኬሞቴራፒው አልመለሰዋል በቃ ሬዚስታንት ነው ለምን ቲዩመሩ በጣም ትልቅ ነው በዛ ምክንያት ቀዶ ጥገና መደረግ ነበረበትና እግሩ አምፑቴት እንዲደረግ ተደረገ ምናምን ከዛ ኬሞቴራፒው የተወሰነ እንዲቀጥል ስናረግ ያው ቤተሰብ ሪሊጂየስ የሆኑ ነገሮች ሲክ ያረጋል ምናምን ጸበል ምናምን ይያሉ ይሄዱ ነበርና በሚገርም ሁኔታ ከተወሰነ ጊዜ በኋላ ሲመጣ በሽታው ፕሮግረስ አርጓል ወደ ፔልቪሱ በዛኛው እግሩ ተዛምቷል በጣም ኳስ ይወዳል ይነግረኛል ሁሌ ሲመጣ ሰባተኛ ክፍል ነበር የሚገርም ኬሞ ይወሰደ ክላስ ይገባል በቃ በጣም በቃ ለህሊኔ በጣም በቃ የከበደኝ ነው የጨነቀኝ ነው ማነገር እንዴ ነው ሰው እግሩ ተቆርጦ ኦስቲዮሳርኮማ ካንሰር እንዳለበት ያጥንት ካንሰር ያለበት የሚያቀ ደግሞ ያቀል 14 አመት 13 አመት ልጅ ነው 7ኛ ክፍል 8ኛ ክፍል ኬሞቴራፒ ወስዶ እንደዛ ከባድ መድኃኒት ወስዶ ክላስ ይገባል ከተማሪዎቹ ጋር ሄዶ ተምሮ ይመጣል ከጓደኞቹ ጋር በቃ የመንፈስ ጥንካሬው በጣም ይገርማል
የምኖር ፍላጎቱ ገብቷል። ከዛ we tried our best ጨረር ለመስጠት ሞከርን። ያን ነገር ኦሬዲ በጣም ጎርቶት ነው የመጣው። እነሱ ያን religious help seek አድርገው ነበር የመጡት ምናምን እና ከዛ በኋላ ደግሞ በሂደት አንዴ ምን አለኝ በቃ ኬሞዚ 2 ቀን 3 ቀን 3 ትምርት ማቋረጥ ሰኞ ሰኞ ክላስ መግባት አቃተኝ። እንነግራለን እኮ ሲበሽተው ነገር እንነግራለን። እኔም ዶክተር ብሩክም ዶክተር ናሆምም ሶስት ኦንኮሎጂስቶች ነን ያለን ሀረር ላይና እንፈራለን ልጁን በቃ እንጨነቃለን ልበል ልጁ ሲመጣ because he has hope የመኖር ፍላጎት የመኖር ነገር ነው ያለው ልጁ። እኛ ልጁ ሲመጣ ያንን ተስፋ ደግሞ እንዳይጨልም ትንሽውን ብትሆን እንድታረግ ማረግ አለ። ፕሮግኖሲስ ተናገራል ይሄ ነገር እየጨመረ ነው ይሄ ነገር እየቀነሰ ነው ምናምን ትላልና እንደውም አንዴ ምን ይሆናል እሁድ ለት ራውንድ ሳረክ ኳስ ያል ሞርፊን ጠፍቷል። አሁን ኢትዮጵያ ውስጥ የሚያስጠላህ ነገር ህመምን እንኳን ማስታገስ አንችልም በአግባቡ ሞርፊን ጠፍቶ ትራማዶል ምናምን መስጠት ያመዋል። እና ማታ ሲጫወት እንትን ያያል የማን ሲቲ ጌም የማንቸስተር ሲቲ ደጋፊ ነው በጣም አዘንኩና የማንቸስተር ሲቲ ደጋፊ ነው ስለኳስ አወራን ምናምን እና ተሰብስበንና ሰራተኞች ጽዳት ሰራተኛው በለው ዘበኛው ነርሱ ምናምን ሐኪሙ ምናምን ተሰብስቦ ማሊያ ገዛንለት። እንደውም የሆስፒታሎቻችን ኃላፊ ነው ዶክተር አብዲ አሚንን ምናምን ጠርተን ያን ማሊያ ገዝተን ሰጠን በሚገርም ሁኔታ ምናምንና በርዝዴውም ልደቱም ደርሶ ነበር ምናምን ሴሌብሬት አደረግንለት። ላይፍን ማለት ላይፍ በዚች መኖር በሚፈልግ ሰው ግን ህይወቱን ደግሞ በካንሰር በዚህ በጣም በአዳጋች በሆነና ከባድ በሆነ የካንሰር ደረጃ ላይ በሚገኝ የካንሰር ታካሚ በቃ አንዳንዴ ህይወት አንተ ከበደችኝ በጣም ተቸገርኩ ምናምን ብለ ሄደ እነሱን ስታያቸው እነሱኮ በቃ ግብ ለግብ ከሞት ጋር ቆኑ እየተደባደቡ ያሉት ገብቶ አንድ ደረጃ ሱስ ደረጃ አራት ማለት አንተ ታቋለ ፕሮግኖሲሱን የመናገርና ያለመናገር ጉዳይ ካልሆነ በስተቀር ህይወትን የምር እንዴት እንደሚኖራት ስታዩ በየቀኑ ያንዳንዱ ትንፋሽ ያንዳንዱ የሚያስገባው አየር ለነሱ it means everything ሁሉም ነገር የመኖር እንትን ነው በቃ ግብግብ ውስጥ ነው ያሉት። እና በቃ የሆነ ሰዓት ያንዳንዱ ያው ኦስቲዮሳርኮማ የሚባለው በሽታ አስቸጋሪው ነገር ያንዳንዱ የሚያድግ አጥንት የነኚህ ልጆች አጥንት ላይ ነው የሚነሳው። በቃ ልጁ ቁመት በጨመረ ቁጥር ከዛ ላይ መነሳት ጀመረ እጁ ላይ ምኑ ላይ በቃ you have no idea። እና መጨረሻ ላይ ሲሞት በቃ አልቻልኩ ሁለት አመት ምናምን ነው የተከታተልኩት። ይገርማል በቃ የሆነ አልነገረም 3 ቀን 4 ቀን ሐኪም ገጽ ላይ ጽፌዋለሁ ራሱ በቃ ምንድነው አንዳንዴ sometimes sympathy empathy ምናምን መስመር አጣ መስመሩ ምናምን I have two brothers ሁለት ወንድሞች አሉኝ አንድ 20 አመት አንድ የ24 አመት እና I felt for him መኖር የሚፈልግ መማር የሚፈልግ ትንቅንቅ ውስጥ ያለ ልጅ ካንሰር አሸንፎት በዛ ጥንካሬ መንፈስ ውስጥ የነበረ ልጅ ሲሞት በቃ I cried like a baby literally የሆነ nobody የሆነ ሰው ሊረዳኝ አይችልም። እጂ ሳይካትሪስት ጋር ቢሄድ ምንም ሊረዳኝ የሚችል አይመስለኝም። ሰዋዊ የሆነ ነገር ነው አንድ ሰው አብረ ሁለት አመት የምታቀው ሰው እንደዚህ ተጎሳቅሎ ተጎርቶ ሲሞት ስታየው ደሞ መኖር እየፈለገ ሲሆን ደሞ በቃ በጣም ያለቀስኩት በጣም ማለት ነው። በቃ የሆነ ቲቪ ያየው ነበር ዶክተር ማህሌት ነበርች እንደውም የነገረችኝ ጠቅላላ ሐኪማ ዶክዬ እኮ እንደዚህ ምናምን ስትለኝ ስልኩን መጨረስ አቃተኝ። የምሬን ነው መልበቅ የሆነ ማለት ምን ትላል አቃሉኩ እንደሚሞት ፕሮግኖሲሱን እኮ አቃሉ ወይም ደግሞ ያለበትን የበሽታ ደረጃ እኮ አቃሉ ግን ሰውና ሰው ሰውነ እሱም ሰው ነው ነፍስ ነው የሆነ በዛ አድሚው የተጋፈጠው የሱ የህይወቱ ጦርነት አይገናኝም ከሌላ ሰው ጋር ገብቷል አይደለ? ሶ አንዳንዴ ህክምና ውስጥ የምታያቸው በጣም በጣም የሚገርሙ ነገሮች አሉና ይሄን ሁሉ ነገር አጠቃሉ ማለት ከዲስታንሱም አንጻር ከጨረርም አንጻር ስላወራ ነው ነው እኛ ሀረር ላይ ብቻ በመኖራችን ድሬዳዋን ነርሶች አሰለጠንን ጅጅጋ ነርሶች አሰለጠንን ጅጅጋ ላይ አስጀመርን እኔና ዶክተር ብሩክ ጅጅጋን እንሰራለን ሀረርም ህይወት ፋና እንሰራለን። ከዛ በኋላ ደግሞ ድሬዳዋ ዶክተር አማኑኤል መጣ ዶክተር አማኑኤል አቋቋመ እኔ ድሬዳዋ ልጅ ነኝ ግን ሰርፍ ያያውካለሁት ሙር ሀረርና ጅጅጋን ነው ግን ስቲል በቃ ምስራቁን በደንብ እየረዳ ነው በቃ የተወለድኩበት ያደግኩበት ማካቢ ስለሆነ ለዛ ነው ሰርቭ ለማድረግ የሚልኩት በቃ ላይክ ቆርጪ በቃ ይሄ ነገር ማድረግ አለብኝ በሚልና በጣም በጣም ብዙ ሰው ነው የምትረዳው በጣም ብዙ ሰው የማይደውልልኝ ሰው የለም። የጨረርክምና አንዳንዴ ስልኬን ራሱ ሁዱ ድራሱ ማረፍ አልችልም በተለይ የጨረርክምና እንግዲህ የምታቆ ነው ቀደም እንዳልከው ነው ሐኪም ይደውላል
ጤና ባለሙያ በካንሰር ተይዞ ይመጣላል። በጣም ብዙ አይነት ሰው ከተራ ሙያ ከመጥለው ላይ እስከ ፕሮፌሰር ድረስ ያከምንበት ቦታ ነው ጨረርክምና ኬሞቴራፒ ባለስልጣን ማንንም የሚመረው ነገር የለም ካንሰር በጊዜ መዳን በሚቻልበት ጊዜ ቢመጡ ደረጃ 0 1 2 ማዳን ይችላል ካንሰር ኢስ ኪውረብል በደንብ መዳን ይችላል እኛ 5 ኢየር ሰርቫይቫል ነው የምንለው ኪውር ሬቱን ካልኩሌት እናደርግበት ያ 5 አመት የመኖር መጣኔ ተብሎ ነው በፐርሰንት ገብተህ በተያየ አንዳንዱን ካንሰር አለ ደረጃ 3 ደረጃ 4 ሲሆን ግን በሽታው በጨመረ ቁጥር ግን የመዳን መጣኔው በጣም ይወረደ ነው እንደውም ብዙ ጊዜ ልንገር ሐኪሞችን እኛ ምናማበት ኦንኮሎጂ የትኛው ሐኪም ቀዶ ጥገና ሐኪምን በለው ውስጥ ደዌ ሐኪምን በለው ካንሰር ነው ብሎ አይናገርም ኢትዮጵያ ውስጥ እጢ ነው ብሎ ይላቸዋል ከዛ ዶክተር የኒኮቲ ነው ይሏል እቴ ይሄኑላ ናሙና ሲያረግ ሐኪሙ ሳይነግርሽ ከእንደገና ምርመራ ሲደረግም አልተነገረሽም አንተ ጋር ሲመጡ አንዳንዴ ያው ዲናያልም ሊኖር ይችላል በቃ ካንሰር አይደለም ይሄ ምናም ሊሉ ይችላሉ ሌላው ግን ሐኪም በራሱ ብዙ ሐኪም ተስፋ ይወሰደ ይመስላል ብሬኪንግ ባድ ኒውስ ላይ የተረዳሁት ነገር ያን ሶ መጥፎ ዜና መናገር አይፈልግም ኢትዮጵያ ሐኪም እኛ የኢትዮጵያ ሕክምና ውስጥ በተለይ እንደዛ ብላኛለች አንድ ፓሊቲቭ ሕክምና ይሄ ሕክምና ላይ ዶክተር ዞኒያ ትባላለች ከጀርመን የመጣችና እናንተ ልክ አይደላችሁ ምናምን አለች ግን አኗኗራችንን አላወቀችም ኢትዮጵያኖች ደግሞ አይ ቲንክ ለኛ ትልቁ ምግባችን ተስፋ ነው ሆፕን ሴንስለስ ይሆናል ላይፍና እምታወራበት መንገድ እንኳን ይሄ ቻፔሮን የሚባሉ ቻፕል ምናምን የሚባሉ ነገሮች ከጎን ቄስ ሊሆን ይችላል ሼኪ ሊሆን ይችላል ከጎን ሳይኮሎጂስት ወር ሳይካትሪስት ሊሆን ይችላል እነሱንም ይዘምናገር ሊኖር ይችላል ዝም ብለ አንድ ሰው ካንሰር አለበት ደረጃ 3 ነ 4 ነ እንዴት ትሏል ባንድ የሚደነግጠው ነገር ነው ሶ ማመቻቸት በጣም ምን ቸገረው እንደው ምን ይሆናል አስተማማኞቹ ካርድ ዘይ ገቡ ይመጡና እንዳት ነግረው ይላል ነው እሱ ነገር እንዴት ነው የምታወራው ታይስ ከታይ ጥያቄም አንደኛው እሱ ነው እንዳት ነግረው ይላል እንዴ ሰውኮ ህይወቱ ሙሉ ለሙሉ አፕሳይድ ዳውን እየተገለበጠ ለምሳሌ ያ ሰው መንፈሳዊ ህይወቱ ማስተካከል ሊፈልግ ይችላል ገብቷል ወይ ደግሞ ሜዲኮ ሌጋልም ሊሆን ይችላል አንዳንዴ ሳምታይምስ ውርስ ማውረስ ሊጠበቅበት ይችላል አንድ አባቱ ሆኖ ከሆነ ያ ሰው ልጆች ሊኖሩት ይችላሉ ወይ ሌላ ህስል ሊኖረው ይችላል በህይወት ውስጥ ከዛ ቀድሞ ይመጡና አንዳንድ ነገር ካንሰር መሆኑን እንዳነገሩ ለዛውም ቆ ደረጃ 4 ነው የነኝ መጣው ካንሰር ማከል ከላይ ቆ ካንሰር ማከልላል ካንሰር ሴንተር ይላል ኢቭን ስሙን ማየት አይፈልጉም አንዳንድ ሰዎች ኢቭን አሁን ፕራይቬት ራሱ ታቃል አይደለ ስሙ ይቀየርና ኦንኮሎጂ ነው የሚባል ኦንኮሎጂ ሴንተር ነው እንጂ ካንሰር ሴንተር ብትል ሰው አይመጣም የኢትዮጵያ ህዝብ በጣም ይፈራዋል ስሙን አንዳንድ እንደውም ብዙ ጊዜ ምላታለሁ ኮራፕሽን እንደዛ ይባላል ሙስናኮ ካንሰር ነው እንዴ ምን ለምን ነው ካንሰር እኮ ይድናል ሙስና ለምን ካንሰር ይባላል? ትልልቅ ባለስልጣናቶች ወጥተው ምናምን በቅርብስ ዘመድ ቢጠቃባቸው እንደዛ አይሉት ሙስና ካንሰር ነው እንዴ ምን ለምን ነው አሶሴት የሚያደርጉት ተርሙን ካንሰር ይድናል ሙስና ሌላ ነገር ካፒታል why do ነቀርሳ አማርኛው ደግሞ በጣም አስቀያሚ ነው በጣም ከባድ ወርድ እና i really hate አማርኛው እንደ ጨረር ራሱ አንደኛው ራዲሽን ጨረር ይባላልና ጨረር በጣም መጥፎ ቃል እና ሰው የሚያቃጥል ነገር ይመስላል ጨረር የሚበሳም ነው ጨረር ነው ምን ሰጣችሁ ነው አስተላው ሌላ ቃል ይለው ራዲሽን በሆነ እንግሊዘኛው ቀለል ያለ ነገር አማርኛው ግን ራዲሽን ጨረር ነቀርሳ ካንሰር ናም ሲሆን እስቲ ነቀርሳ አስተ ያስበው አንድ ነገር ማይድንቁ ስለ ምናምን ቆኖ ነቀርሳ ራሱ በእንግሊዘኛው ራሱ እኮ ካምፔን ሲደረገ እኮ ካንሰር ኢዝ ኤ ወርድ ኖት ኤ ሴንተንስ ይባላል ማለትም እንግሊዘኛ ቃሉ ራሱ ልክ አይደለም መቀየር አለበት ነው ቀለል አርገ ያው እኛ ያው ህክምና ላይ ማሊግናንሲ ምናምን ያልን ሸውዳታለን ቤናይን ማሊግናንት ምናምን ለሰው ግን ለህብረተሰቡ ግን ማለስለሻ ቃል ይሉ ገብቷል እና በዚህ ምክንያት አንዳንዴ ላይክ ለሰዎች ምን ብዬ ነው የምናገረው እንዴ አንዴት እንደዚህ ታረጋላችሁ እንዴ እንናገራለንኛ የመጀመሪያው ህክምና ላይ እኮ ሶዮን ከዲናል ወደ አክሴፕታንስ መውሰድ በቃ የለብኝም ከሚለው መንፈስ አለብኝ ብሎ በሽታው እንዲዋጋ ማድረግ ነው አንተ እንዴ ነው የሳምባ ምች ነው እናም ይያልከ የሳምባ ካንሰር ታካሚ መታከም ወይ ደግሞ ያንጀ ካንሰር ይዞት እንደዛ ህመም ውስጥ ኬሞቴራፒ ይወሰደ ኬሞቴራፒ የኬሚካል ህክምና አይደለም አንተ የሚሰጥ መድኃኒት እንደዚህ ነው የምትለው ችግሩ ምንድነው ልክ ህክምና ቦታ ሲገቡ ከጎን ያለው ሰው ይነግራል ከጎን ያለው ታከም አንተ በደንብ መናገር ስትችል ማስረዳት ስትችል ወይ ደግሞ ሲወጣ አንተ ይሄ እኮ የካንሰር ህክምና ማከል ይሏል ዱብዳ ማለት ነው እንደ ማህበረሰብ ራሱ ካንሰር የሚለው ነገር በጣም አረቀን ፈርተን ምናምን ነው ያለ ነውና ካንሰር ይድናል ለዛ ነው ጤና ባለሙያ መሆንን እኔ ኦንኮሎጂ ሲቀላቀል ያ ነው መጀመሪያ የነበረኝ አስተሳሰብና አሁን ያለኝ አስተሳሰብ አንድ አይደለም እንትንም ፊልሞችም አንዳንዴ ተጽዕኖ አድርገውብናል ብዬ አስባለሁ አሁን አንተ ካንሰር ታካሚ ብልህ የምታስበው የሆነ ጸጉሯ የተመለጠ
ድክምክም ያለች ታካሚ ምናምን እንደዛ አይደል አይደል አሯን ድንገር አሯን የመጀመሪያ ጊዜ ጋዜጠኛ ነው የመጣልኝ እንደውም የሬዲዮ ጣቢያውን መናገር አይተበቅብኝም ጣም ግብዳ ነው ሰውነቱ ረጅም ነው ጠይም ነው እዛ ወረቀቱን አስቀምጠልኝ የሲቲ ስካን ወረቀት ነው ገባና ማለት እዛ ታካሚውን አስገባው ነው ያልኩት ነው እሱ አስተማሚ ነው የመሰለኝ ታካሚውን አስገባው ስለው እኔ ነኝ እኮ ታካሚ ያለኝ እላዩ ላይ ደረጃ 4 የጨጓራ ካንሰር ያለ ወደ ሳምባ የተዛመተ ጸጉሩ የሚያምር ምንም በቃ ደሰውነቱ ጋንክ ነው ባክ ነው ያዘው ምናምን አይረሳኝም ባክፓክ ነች ምናምንና ቴ እኔ አሮዋን ነኝ ገና አዲስ ነኝ ኦፒዲ ነው ምናምን ይገው ካንሰር እንደዚህም ደነገጥኩ ለራሴ ራሱ እንዴ እንደዚህ አይነት ሰው ነው ካንሰር ማለት የሚይዘው ለካ ለምን እኛ እቺ ኬሞቴራፒዋን ነው የምናውቀው ኬሞቴራፒ ከወሰዱ በኋላ ጸጉራቸው ይመለጣል ይደክማሉ ምናምን ያው የተወሰነ ኬሞ እስከሚያልቅ ገብቷል ያ ሰው ያስቀመጠው ደረጃ 4 ሲቲ አንጂዮግራፊ ነበር ነው የሚተሰራለት አንድ ኢንተርኒስት አይቶት ብዙ ጊዜ ዲስፔፕሲያ ሲምፕተም ያስቸግረዋል ምናምን ሳላለኝ ምናምን ሲለው ሲቲ አንጂዮግራፊ ሲልከው ከጨጓራው ሳምባ ውስጥ ገብቷል ኦሬዲ ደረጃ 4 እና አንዳንዴ እኛ ምን ስለውም ነገር ነው ከውጪ ምን ስለው ነገር ካንሰርን በራሱ መጥፎ አርገን ይመስል ነገር አለ ልክ ኤችአይቪ መጀመሪያ እንደመጣ አይነት ነገር ነው አርቀን ስላየ ነው ይመስለኛል አሁን ላይ ግን እስቲ ሐኪም ገጻውን አንተ ገጽ ላይ እንኳን ስንት ሰው ነው የሚለጠፈው አሁን ሐኪም እንኳን ሐኪሞች እኛ ሐኪሞች እኮ የሚያክሙ አይደለ ደርማቶሎጂስቶች የተለያዩ ጤና ባለሙያዎች ኦፍታልሞሎጂስቶች ሬዚደንት ጠቅላላክ በቅርቡ እንኳን ስንት ነው የለጠፍነው አሁን እኮ አናኖራችን ተቀየረ አበላላችን ተቀየረ ቀኑ ሙሉ ቴሌቪዥን ነው የምናየው አንንቀሳቀስም የምንበላው የታሸገ ምግብ ነው ውሃ የታሸገ ነው የምንጠጣው ኤቭሪቲንግ ኢዝ ኬሚካል ሁሉም ነገር ኢንኦርጋኒክ ነው የምንበላው ነገር የምንጠጣው ነገር ምንም ስፖርት አንንቀሳቀስም እኛንም እኮ መጣ ራዲየሽን ነው በሙሉ የሞባይል ይዘን ነው የምንዞረው ላፕቶፕ ላይ ነው የምንውለው ሶ ዳያግኖስቲክ እንትናችንም እየጨመረ መጣ አሁን በፊት እኮ የሆነ ሰው ታኝቶ ነበረ ጧት በቃ ሞቶ ተገኘ ይባላል ኤምአይ እንኳን ዳያግኖስ አይደረግም አሁን ይደረጋል ሄደ ማንኛውንም ህክምና ማግኘት ይችላል የምሞትበትን ምክንያት ታቃል እኛ ጋር ስክሪን አንደረግ በጣም ቀላል ነገር እንግዲህ ሁሌ ያጠቅሳታለሁ የኩላሊት በሽታ ፌል ተደርጎ እኔ ነኝ ደራሽ ለወገኒ ምናም ተብሎ በብዙ ሰዎች ያቁታል እንደው ሜቢ እነ ግሩም ኤርሚያስ ፊልም ደግሞ በደንብ አስተዋውቆታል ይያስባሉ ላምባ ነው ምናም ይላል ሶ ሲኬዲ አንድ ቴስት በቂው ነጫ ፌል እናረጋ አንድ ቴስት እኮ በቃ ይሆነች እንደው ሄዶ ሴረም ክሪያቲንን አንድ ሰው ሄዶ ስክሪን ቢደረግኮ በተወሰነ ጊዜ ሪናል ፋንክሽን ቴስት ቢያሰራቁ በቂ ነው ኩላሊት ደግሞ ፌል የሚያደርጉ ደረጃ 5 ደረጃዎች አሉ 5 ደረጃ አለ እኮ ኢማጂን እኛ ላይክ ያኔ ጂፒ ሆነን ምናምን 26 ይዙል ይመጣል ክሪያቲን ኖርማሉ ከ1.2 በታች ምናምን ነውና እስቲ አስበው እኔ አሁን ደረጃ 3 ደረጃ 4 ካንሰር ሲመጡልኝ እንደው እዚህ ጋር በጎኔ የነበረ መተኛው እዚህ ጋር ጎኔን አመመኝ ወይ ደግሞ ጡቴ ላይ በጣም ነበር ህመም የለውም ካንሰር ደግሞ ችግሩ ህመም የለውም ሰው ከህመም ያለው ይመስላል የሆነ ደረጃ ሲደርስ ነው ህመም ይኖረው ጡት አሁን በቅርብ እንደው የሚያረፈች አንድ ታካሚ ነበረችኝና በጣም የተማረች ዩኒቨርሲቲ ሌክቸረር ነች ጡቷ አላወቀችም 8 ነው ሴንቲሜትር ቲ3 ነበር ኦልሞስት ደረጃ 3 ምናምን አልፏል ውስጧ ደግሞ ንፍፊቶች ነበሩት ስመጣ ፓልፔ እንዴ አንቺ ዩአርኩ አስተማሪ ነሽ እኮ እንዴት ሳታየው ኖቲስ አታደርጊም እንዴት ስክሪን አትደረጊም ቢያንስ ጡትሽን አፈትሽም እንዴ ምናምን አልኳት በጣም ነበር ነው የተቆጣዋት መጀመሪያ ላይ ለምን አስተማሪም ነች ሲባል አልሰማሽም ስክሪን ይደረጋል ወይ ጡት ይፈተሻል ሲባል ሰምተሽ አታውቂም ምናምን አልኳት እንግዲህ ደረጃ 3 ነበር ያለው ነገር ጥሩ አልነበረ ምናምንና ሁላችንም ያለን ለህክምና ያለን ቅብሉነት እንደው አንድ ሰው ስክሪን ቢደረግ 2000 ብር እኮ በቂ ሊሆን ይችላል 2000 ብር ክትፎና 2000 ብር ጠቅላላ ምርመራ በተለው ኢትዮጵያስ 2000 ብር ክትፎ ቢበላ ይሻላል ነገር ግን ከታመምክ በኋላ ስንት ሚሊዮን ብር ታወጣል የኩላሊት አሁን ፌል ቢያረክ ስንት ሚሊዮን ነው የምታወጣው በአመት ግን አንድ ምርመራ ሄደ የሆነ ቦታ የሆነ ሆስፒታል አንድ ተመርምረ መታወቅ ይችላል እሱ ኢቭን ህዝቡ ጋር ብቻ አይደለም ችግሩ ጤና ባለሙያ አይመረመርም እኛ ወተን የጡት ካንሰር ሽዋብር መሃል ላይ ጤና ባለሙያው ተሰብስበን ምርመራ አደረገ አረር ሽዋበር ማለት ትልቅ ገበያ ነው እንደ መርካቶ በል ዳሴ ሸራጣልንና ውስጡ ሴክሉድ ዳርገ ነው ፊሜል ልጆች ጠርተን እዛ እንዲሁም የሚሄዱትን ሴቶች እናቶች ከገበያም ይመጡታል ስክሪን
ወደ 300 ምናምን እናቶች ነበር ስክሪን ያደረግነው። ክሊንተን ሄልዝ አክሰስ ኢኒሼቲቭ ነበር ይረዳን፣ የሆስፒታል ነበር ይረዳን። ከሆስፒታላችንም እንደዚሁ ሐላፊዎቻችን መጣው አይተውናል፣ እነ ዶክተር አህመድ እነ ዶክተር አብዲ ምናምንና ውስጥ ከ300 ምናምን 40 ምናምን አብኖርማል ብረስት አገኘን። በተለያየ ብጠት የነበረው ዲስቻርጅ የነበረው ምናምን 12ቱ ዳያግኖሲስ ኮንፈርምድ ብረስት ካንሰር። የማለት ራንደምሊ randomly ገበያ ውስጥ ገብተን 12 የካንሰር የጡት ካንሰር ታካሚዎች አገኘን። 12 with biopsy proven imagine እንዴ ደነገጥለኛ። ለምን ሊንክ ያደረግናቸው ደግሞ ወደኛ ነው፣ ወደ ሆስፒታል እኛው ጋር ነበር የመጡት። ገብቷል። ሶ ስክሪን የቅድመ ምርመራ እኔ ሰው ታሙ በጣም ብዙ ወጪ ከመያወጣ ሳይጎዳ ምን ሳይል ቀድሞ ቢመረመር። መኪና ኮኛ ሰርቪስ እየተባለ ቆ መኪና በየስድስት ወሩ በየአንዳመቱ ሰርቪስ እናስደርግ ይለ ሳይበላሽ ሞተሩ ይቀጣላል እየተባለ ነው። ሶስተኛው ግን ይገባል እኮ ወደ የሆነ አደጋ ሊኖር ይችላል ተብሎ ገንዘቡን ኢማጂን አንድ ሰው ሰርቪስ ሰው ላይ እኛም ሰርቪስ መደረግ አለብን እኮ እኛም ሄደን እኮ ስክሪን መደረግ አለብን። እኔ አንድ እናት ደረጃው በጨመረ ካንሰር ከመጣከምልኝ ልክ ዶክና ምናምን ብላ የካርድ ዝም ብላ አውጣታ ስክሪን በተደረግ ጡቷን ፈትሼ በቃ የለብሽም ብላት ነው መመርጠው። ደስ የሚለኝም እሱ ነው እኮ። ወይ ደግሞ በሚድን በደረጃ አንድና በደረጃ ሁለት ካንሰር መጣ ቀዶ ጥገናው ሰርቶ ብድን ነው። እኛ ጋር ግን በቃ ከሚመጡል 10 ምናምን ታካሚ በቃ ደረቴን ነፍቼ መናገር 7ቱ 8ቱ ደረጃ 3 እና 4 ናቸው። በቃ በቃ ድሬንድ ነው የምትሆነ። አንተ እዛ ወንበር ላይ ተቀምጠ የምታየው እንዳለ ጡት ካንሰር ወደ ጉበት የተዛመተ፣ ጡት ካንሰር ወደ አከርካሪ አጥንት የተዛመተ፣ ጡት ካንሰር ወደ ሳምባ የተዛመተ። ደግሞ ትልቁን ቦታ የሚይዘው ጡት ካንሰር ነው። ኦልሞስት 34% ምናምን ይደርሳል። ሁለተኛው የማህፀን በር 46%። ሶ በብዛት እየጠቁ ያሉት ሴቶች ናቸው፣ እናቶች፣ እህቶች በሁለቱ። ከዛ ሲቀጥል ያለው አንጀት ካንሰር ነው ወደ 7% ምናምን። አንጀት ካንሰር ላይም እንደዛው በብዛት። ደግሞ ምንድን ነው የሰለጠነም አካል የለንም የጤና ባለሙያ። አሜባ ተብለው አንድ አመት ሁለት አመት የአሜባ ኪኒን እዛ ሲሰጠው ያለ አንተ ጋር ሲመጣ ኮሎኖስኮፒ ወይ አንድ ኢንተርኒስት ወይ ሲኒየር ያዘውና ሲመጣ ሎካል አድቫንስድ ኮሎሬክታል ሲ ይሆናል። ኢቭን ሄደው እንኳን ስፔሻሊስት የማግኘት እድላቸው ሎ ስለሆነ ሳምባ ካንሰር ታካሚዎች አሁን ብዙዎቹን ካያቸው ቲቪ ብለው አንታይ ቲቪ ወስዱ ናቸው ወይ ሳምባ ምች ተብለው የታከሙ ናቸው። ይሄ ራሱ ይሄ መሰረታዊ ቤዚክ እውቀቱ ስለ ካንሰር ራሱ አይደለም ማህበረሰቡ ጋር ጤና ባለሙያው ጋር በደንብ አልሰረጸም። ለዛ ነው እኛ በቃ ወደ አዲስ አበባ ከነበረው ከተደላደለው ሴታፕ ወደ ፔሪፈሪ ስትሄድና ወደ ክልል ላይ ስታየው ገና ብዙ ነገር ይቀራል፣ አዌርነስ ይቀራል። ለዛ ነው ቲክቶክ በቃ ጀመርኩ አንድ ሰሞን በጣም በቃ ፉሊ ይገባው። ግን ይሄ ስለ ዋዝ ስለ ቀልድ ስለ ተለያዩ ነገሮች ስታወራ ነው ሰው ሞር ኢንተረስትድ የሚሆነው። ይህን ኢንተርቪው ራሱ ሲወጣ እናየዋለን ስንት ሰው እንደሚያየው። እሱ ነው ምል እድለኛ ብንሆን 1000 ሰው 2000 ሰው ቢያው ነው እንጂ እንደዛ ነው ምል በጣም። ወይ ደግሞ ኔጌቲቭ ነገር እንወዳለን አደለ? የሆነ ሞስት ፕሮባብሊ ተቆርጦ የሆነች ነገር ሰው የሚወዳትን ነገር ቆርጠን ካሳየነው ነው እንትን የሚለው። እና በዛ ምክንያት ቲክቶክ ወጣው በቃ አይ ትራይድ ማይ ቤስት ባይ ዘ ወይ። በጣም ደስ የሚለኝ ነገር ምንድን ነው ከእኔ ህክምና ከሰጠኝ ጸጋ ውስጥ መጠቀም ያለብኝን በአግባቡ ተጠቅም ያለው ብዬ አስባለሁ። ለምሳሌ በጣም ጽሁፎች ጽፋለሁ። አንድ ጽሁፍ ለመጻፍ ሙሉ ከሰዓት ሊበላብ ይችላል። ኢንተርቪዎች ዝም ብዬ አረድርግና ፖስት አደርጋለሁ፣ ኦር ቲክቶክ ላይ ፖስት አደርጋለሁ። ሰው የጤና ግንዛቤ ቢኖረው መልካምነት ለራስ ነው። እኔ የሚከፍለኝ ከፈጣሪ ነው አገኘዋለሁ ብዬ ስለማመን በዛ ነው የምንቀሳቀሰው። ግን ይሄ አላ ማህበረሰባችን ጋር ያለው ነገር ያው የምታውቀው ነው። ቲክቶኩንም ዩቲዩቡንም ሞር የሚታየው ምንድን ነው ቀልድ፣ ዋዝ አደለ፣ ፌዝ አደለ። ለተማረው ሰው እንኳን ያለን ቦታ በጣም ውስን ነው የሆነ ለትምህርትም። ለዛ እኮ ነው እንደ ማህበረሰብ እየወደቅን መተናል እኮ እንደ ማህበረሰብ። ለትምህርት ለተማረ ሰው የምንሰጠው ነገር የለም። ከልጅ ጋር ቁጭ ብለህ ቀኑ ሙሉ ቀልድ እያየ ልጅን አንብብ ትለዋለህ እንዴ? ለምን ይሆናል? እኔ ኢትዮጵያ ውስጥ የሚያስቀኝ ፓርቲ እኮ ነው። ልጅ አንተ ስታነብ ካላየ ልጅ አያነብ። አሁን ለዚች ዝግጅት ስመጣ ከምኖርበት ቦታ ታክሲ ይዤ ነው የመጣው እና ስለዚህ የመጨረሻ ወንበር ላይ የተቀመጥኩ አራት አር የሚያስቀምጡ ታክሲ ላይ ከጎን የተቀመጠው 40 ደቂቃ ነው ምናምን የፈጀብን መንገድ ተዘጋግቶ ስለነበረ የሆነ ቲክቶክ ከፍቷል። ከዛ ድምፁን ኢርፎን የለውም መሰል መጨረሻ ድረስ አድርጎት ማለትም የሆነ ሳለ ሌላ የምታደርገው ነገር የለም። ሙሉ ታክሲው እየሰማ ነው የመጣው እና እንደዚህ አንገቱን ደፍቶ ምንም እንትን ሳይል
አንድ ነገር ልንገር እንደውም በቅርቡ ያው እኔ ሬዲዮ ምናምን ደስ ይለኛል ዜና ምናምን አንዳንዴ ጧጧት ሬዲዮ ነው የምሰማው እንደውም ከምስል በላይ ከሬዲዮ ላይ የምሰማቸው ነገሮች በጣም የተሻሉ ናቸውና ሬዲዮ ላይ አንዴ ምንሰማው እንትና አሜሪካ ውስጥ ነውና ሙሉ ባሱ ትምርት ቤት የሚሄዱ ጻናቶች ናቸው አይ ቲንክ 7th ግሬደር ምናምን እና ከዛ ባሱ ውስጥ ከሚሄዱት ጻናቶች አንዱ ብቻ ሞባይል ቤተሰብ ገዝቶ አልሰጠውም ሌሎቹ በሙሉ ሞባይል ላይ ተጠደዋል ለካ ሰውየው የሆነ እክል ያጋጠመውና ሃይፖግላይሲሚያ ይሁን ምናምን ድራይቨሩ መኪናው አቅጣጫ ቀይሯል እንትኑ ግን እንደረገጠው ነዳጁን እንደረገጠው የሄደ ነው አቅጣጫ ቀይሯል ያንን ማነው ኖቲስ ያደረገው ያ ሞባይል የሌለው ልጅ ፍሬን ይዞ መኪናውን አቁሙት ህይወታቸውን አተረፈው he was a hero apparently ሲኒን ላይ ቀርቦ ናሽናል ኒውስ ሆኖ ሽልማት ሁለት ሰጥቷል ሞባይል ስለሌለው ማለት ኢማጂን አድርገዋል እና እኛም አሁን ላይ እንደውም አሁን ሚሻል ይመስለኛል ይሄ ወጣቱ ከዘመናዊ ነገሩ አንፃር አሁን ብዙ ጊዜ ቲክቶክ ሲሰራ እንደውም ፎሎወሮች የሚገርመኝ እርጉዝ እናቶችና ልጅ ያላቸው እናቶች የፔዲያትሪክስ እና ጋይኒኮሎጂ ላይ ብዙ ፎሎወር አሉ እነኛ ነገሮች ላይ ሴንሲቲቭ ስለሆኑ እርጉዝ ሴት ስለ እርግዝና በጣም መስማት ትፈልጋለች ልጅም ያለው ቤተሰብ እንደዛው ስለ ካንሰር ብለስ መጣ ማንንም አይሰማም አንዴ እንደውም ራሊሰን ብሉ የኢትዮጵያ ካንሰር አሶሲሽን ማህበሩን እንደግፋለን በነጻ ይደን እናስተምራለን ድርጅቶች ደግሞ እንደ ነራሊሰን ብሉ ምናምን ያሉ ድርጅቶች ደግሞ ለኢትዮጵያ ካንሰር አሶሲሽን ገንዘብ ያስገባሉ በጣም እንደውም በዛው መናገር ቢኖርብኝ ኢትዮጵያ ካንሰር አሶሲሽን ልክ ከጥቁር አንበሳ ትምርት ቤት ፊት ለፊት ነው ያለው እዛ ፒያሳ ላይ ወደ 16 ሴት ንስቶች ተቀብለው ንስቶቹን ያበላሉ ያጠጣሉ መኝታ ይሰጣሉ እነኚህ ሰዎች የሚመጡት ከተለያዩ ሀገሪቷ ክፍል መኝታም የሌላቸው ምግብ የሌላቸው ንስቶችን ነው የሚቀበሉትና ያኔ እናስተምራለን እንደዚህ ነው እንደዛ ነው እና አንዷ አጇን አወጣች እኔ ስለ ካንሰር አታስተምሩናለች ካንሰር ሲባል የሚይዘኝ ነው የሚመስለኛለች እንዴ ታዲያ ስለ ጉንፋንም ስለምንም ሲነገርሽ ሁሉም ነገር ይዝሻል ማለት ነው እንዴ መስማትሽ እኮ ማወቅ ነው ማወቅ ደግሞ ኖሌጅ ነው አይደለ ሶ አመለካከታችን ብዙ ኢትዮጵያዊ ጋር የሚያለው እንደዛ ይመስለኛል የሆነ አርቆ የማሰብ አርቆ የማየት ነገር ግን አሁን ሁላችንም በየበራችን ጎረቤታችን ጋር እያንኳኳ ነው የምናቆሱ ጋር እያንኳኳ ነው እና እንደ ማህበረሰብ በጣም ወደኋላ ቀርተናል ብዬ አስባለሁ በተለይ አዌርነስ ላይ ስክሪኒንግ ላይ እና አይ ቲንክ ከሰራንበት ብዙ ነገር የምናተርፈው በሱ ነው ብዬ አስባለሁ አዌርነስ በመፍጠር እንደዚህ አይነት ፕላትፎርሞችን አሁን ፎሎ ቢደረጉ ላይክ ቢደረጉ ወይም ደግሞ አንተ የሰራኸውን ነገር አፕሪሼት ቢደረጉል ኔክስት ቀጥላ እኔ ቲክቶክ አሁን ካቆምኩ 4 ወር 5 ወር ይሆነኛል ለምን ከስራዬ በላይ የሆነ ኮሜንቱ ላይ ብዙ ሰው ጥያቄ ይጠይቃል ብዙም አፕሪሼት የሚያደርግልህ ሰው የለም የምታገኝ ጥቅም ያለው ይመስለዋል ምንም ጥቅም አታገኝበትም ላይክ እኔ አሁን በህክምና ውስጥ ወደ 30 ምናምን ሺህ ፎሎወር ምናምን እስከሚደርስ ሰርቻለሁ ቲክቶክ መጀመሪያ ጊዜም ስለነበረኝ አሁን ብዙ ቦታም ትሰራለህ ያው ያለውም ደግሞ ክሊኒካል ኢንጌጅመንትም እየሰፋ ይመጣልና ሞር ጊዜ ያጠረ ይመጣል ነገር ግን ይሄ ጤና ነክ የሆኑ ነገሮች መረጃዎችን ቀድሞ ካንተ ቢያቁ ጥሩ ነው አንዳንዴ ሴንሲቲቭ ኢሹዎች አን ኦንኮሎጂ ወጪ ኒውትሪሽን ላይ ምናምን እናነሳለንና ቴስቶስትሮን ሆርሞን ምናምን አንዴ እንደውም በጣም ስለ ስፖርት ስለ ጂም ምናምን እንትን ማንበብ ደስ ይለኛል በራሱ ማለት ነውና የሆነ ጊዜ ስለ ይሄ ክሪያቲን ስለሚባል ስፖርተኞች የሚወስዱት ፕሮቲን ምናምን ያው ታነበዋል አይደለ በደንብ አንብበ ምናምን እስቲ ተጠንቀቁ ሬናል ፌለር እንደዚህ ሊያመጣ ይችላል ምናምን የሚሰራው እንደዚህ ከወተት ነው ምናምን ብዬ እንትን አልኩ ከዛ የሆነ ዩቲዩበር ነው ኢንስታግራም ላይ ያዛረገኝ ለካ ልጁ የጤና ባለሙያ አይደለም አፓረንትሊ ግን ሂ ሴልስ እነኝን እቃዎች ይሄ ይሻላል ይሄ ክሪያቲን ከዚህ ይበልጣል ይሄ እንደዚህ ይበልጣል ይሄ ነው የሚሻለው ምናምን ከጤና አንጻር እንደዚህ ነው ጉግል ያረጉና በቃ ቀጥታ ያንን ነው የሚነግሩት ለማህበረሰቡ ማህበረሰቡ ከስር ገብቶ የትኛውን ልግዛ ወዴት ልግ ምንድነው የት ነው የሚሰራው የሙያው ምንድነው ምናምን ወፍ ደሞ ሆስፒታል ደሞ ታቋለ ሌባውም እኮ ሙድም ይዘው እኮ ነጭጋውን ለብሶ ነው ነጭጋውን ምናምን ለብሶ ከተገኘ ደሞ ሐኪም ነው የኛ ማህበረሰብ ቶሎ ያምናል ቶሎ በቃ ስለ ህክምና ያወራውና እኔ ሁሌ ምንላቸዋለሁ የሆነ ነገር እንኳን ሲጠይቁኝ ከኔ ፊልድ ውጪ የሆነ ሰው ማማከር ያለባችሁ ወይ ኤንቲ ሰርጀን ከሆነ ኤንቲ ሰርጀን ነው የአይን ስፔሻሊስት ሐኪም ከሆነ አይን ስፔሻሊስት ሐኪም ነው ሶ ያለን በህክምና ውስጥ ያለንም ሂደት እኛም እንደ ጤና ባለሙያ ህዝቡን አረዳ ነው ብዬ አስባለሁ ህዝቡን ማስተማር ነበርብን ማሳወቅ አዌርነስ መፍጠር ነበርብን ህክምና ላይ ነው ሞር የኛ ትኩረት ይሄ ሞር ፐብሊክ አዌርነሱ ላይ ኢንጌጅ አድርገናል ብዬ አላስብም እስቲ ሜቢ ዶክተር ሰይፋ ይመስለኛል 500,000 ፎሎወር ምናምን ያለው እንጂ ብዙ አሁን ነው እንደው ህክምና ሐኪሙ ትንሽ ቲክቶክ እየሞከረ ያለው እንጂ መጀመሪያ ቲክቶክ ሲጀምር ሙድ መያዣ ነበርኩ
እውነት ለመናገር እንዴ ቲክቶክ አንተ ስፔሻሊስት ሆነ ምናምን ቲክቶክ ትሰራለህ ምናምን እንዴ እኔ እዛ ጋር ታዲያ ቁጭ ብዬ እኮ ለብቻዬን ድሬንድ እየሆንኩ ነው በጣም ብዙ እየተጎዳን አንዴ እንደው ሚስ ኮንሰፕሽን አንድ ልጅ ዝም ብላ እንግዲህ አሜሪካን የምትኖረው ምናምን የሆነ ነገር ወተት አጠጡ ብላቸው ኬሞቴራፒ የሚወስድ ሰው ወተት አይጠጣም እዛ እኔ አይቻታለሁ አለፍኳት ለካ ምንድነው የሆነው ታካሚዎች በሙሉ ወተት መጠጣት አቆሙ ጥቁር አንበሳ ደግሞ ትልቁ የሚሰጠው ነገር ለካንሰር ታካሚ ምንድነው ወተት ነው ማን ይጠጣታ የሆነ ሰውዬ ወተት ሲጠጣ ሞተ ኬሞቴራፒ ውስጥ ምናምን አለቻቸው ኬሞቴራፒው ሲሰጥ ወተት ፓስቸራይዝድ ተደርጎ ተመርጦ የሚሰጥ ወተት ነው እኛ ደግሞ ወተትን የምንመርጥበት ምክንያት አለ ሃይ ካሎሪ ሃይ ኢነርጂ ዳይት መሰጠት አለበት ለታካሚዎቻችን ይሄ ሃይ ፕሮቲን ዳይት ደግሞ ከየትም አይመጣም ወተት ነው ያለን ትልቁ አማራጭ ገብቷል እዛ ጋር ኢዚሊ አክሰሰብል የሚሆነው እሱ ነው ታካሚው በሙሉ ወተት መጠጣት አቆመ ምንድነው ማድረግ ያለብን ደውሉ እነ ዶክተር ሄዶ ምናምን አስተማሪዎች አንተ ነህ ቲክቶክ የምትሞክረው ግባና አስተምር ስለ ካልሆነ ታካሚው ተጎዳ ነው በቃ ታካሚዎቻችን ወተት መጠጣት አቆሙ አዩ አንድ ሲሊ የሆነች ህጻን ልጅ ተነስተ አይሰራችሁ ቪዲዮ እኮ ነው ይሄን በሙሉ እንደዚህ የቀወጠው ልጅቷ ምን እንደተማረች ምን አይነት የሳይንስ ባክግራውንድ እንዳላት አሁን ደግሞ እየተቸገርኩ እኮ እንደዛ እኮ ነው በቃ ይገቡና የሆነ ጉግል ምናምን ነገር ያነብሉ እንዴ እኔ እኮ ደፍሬ ስለ ኦንኮሎጂ አላወራም ስለ ካንሰር ደፍሬ አላወራም እኮ ሳይንስ እኮ ስታውቀው ያስጨንቃል የሚያስፈራ ነገር እኮ ነው ይሄን የሚያክል መጽሐፍ ያለ ሳታነባት እቺን የምታክል ነገር ይዘ ወተ በሙሉ ትከራከራለህ እንዴ ስለ ቀዶ ህክምና እኔ ለማውራት አልደፍርም ለምን የ30 አመት አስተማሪዎች ይያሉ እሱ ነው እኮ ምል እኮ እንዴ ነው አሁንኛ ኢን ሜዲሲን እኮ እኛ ፈሪ አርጎናላ ሳይንስን ባወቀው ቁጥር ደግሞ ጭራሽ የማይገኝ የሆነ ኦሽን እየሆነ እኮ ነው የሚሄደው እየሰፋ ይሄ ሁላ ነው እንዴ ያልከው ነው የምትሄደው ሃምብል ያረጋል የሆነ ሰዎች አይተቆነ ፒራሚዱን እኮ ሰልፍ አክቹዋላይ ስታረግ እኮ እየጨመርክ በሄድክ ቁጥር እኮ ለሰዎች ያለህ ነገር እያከበርከው ገበሬም በግብርናው ታከብሯል ዘበኝነትም በዘበኝነቱ ታከብሯል እውቀት ደስ የሚለው እየጨመረ በመጣ ቁጥር ለሰው ያለህ ሪስፔክትና በጣም ያንዳንዱ ነገር ኢንትሪኬት እንደሆነ እየገባህ ነው የሚመጣው ሰው ህክምና ግን በጣም ለመዳፈር በጣም ቸኩለ በጣም ለምን ነው አላውቅም ለምን ነው ግን እንዴ ማለት እንደ ሀገርም ይመስለኛል እኮ ውጪ እኮ ማስከሰስ ነበርበት ጤና ጥበቃ እንደውም ዝም ብሎ ኤክስ ምናምን አርጎ ገባ እንጂ I don't know there should be a law ነኝ ሰዎች እኮ ሰው እኮ የጎዱ ነው እኮ literally እየገደሉ ሊሆን ይችላል ምን አለች እንደውም አንዴ human papilloma virus apparently ይሄ ውሃ በጧት ተነስቶ በሎሚ በመናምን ውሃ መናምን ተጠጥቶ መናምን ነገር ሊድን ይችላል እንዴ ነው እንደዚህ የሚደረገው አሳስቡ human papilloma virus ማለት cervical cancer ሊያመጣ የሚችል ነገር እኮ ነው እኛ ለራሳችን ቫሲን ክትባት እያልን ቀድመ ምርመራ አድርጉ እያልን ምናምን ነው ያለ ነው ገባ ሶ በኋላ ላይ እንደውም እኔ ገባውና እንደ ሀገር ያው ፓራሳይት ነው ያስቸገረን ዲዋርም ማድረግ ነው የሚገባን አንዳንድ ሰዎች አይደለ የምንኖርበት ሀገር ሰርዶድ ካንትሪ ነው አይደል እኛ የሚያስቸገረን ነገር ሞር እነሱ ዲቶክሲኬሽን አይደለ የሚሉት ምናምን ነገር ሄደ ዲቶክስ አርግ ምናምን ይሏል ፈረንጅ ቀኑ ሙሉ ፕሮቲን ሲበላ ነው የሚሏል አይደል ከሀገራችን ስንወጣ እናቋለን አይ ፕሮቲን ዳይት ተበላል ሽንት ቤት እንኳን አትቀመጥም እኛ ደግሞ እንጀራ ነው የምንበላው ሃይ ፋይበር ዳይት ነው የምንበላው ሽንት ቤት በቀን 2-3 ይተገባል ምን ነው ዲቶክስ የምታረገው ገብቷል አይደል እኔ ሲቲ ስካን ሲመጣ የፈረንጅና የአበሻ ሲቲ ስካን ጎን ለጎን አርገ ብታየው የኛ አንጀት እኮ ምንም ያካክል የተለጠጠ አንጀት እኮ ነው ያለን እንጀራ ነው የምንበላው ሃይ ፋይበር ዳይት ነው ያተለ ሲግሞይድ ወዲ አይቷላ ሲግሞድ ቡልቡለስ ምናምን ለምንድን ነው አንተ ዲታክስ የምታደርገው ሳምንት ግን የሆነ ውጭ ሀገር ብትሄድ ሽንት ቤት አትቀመጥም እኮ የሚበሉት ምግብ ሃይ ፕሮቲን ዳይት ነው ፋይበር አግኝተ እንጀራ እኮ በጣም የተባረከ ነገር መሆኑ ያው እንግዲህ አሁን ደርሰውበት እነሱም እንጀራ እያሉ ነው አይደለ ማለት ቢኮዝ ሃይ ፋይበር ዳይት ነው እኛ በስነ ስርዓት ምግባችንን አፕሮፕሪትሊ እንበላል የተመጣጠነ ምግብ ማለት ራሱ ጥሩ ነው አንዴ ደግሞ አንድ ጤና ባለሙያ ነች የምትል አሜሪካኑ ምናምን ነው የምንኖረው እንደውም እሷ ደግሞ አስቀኝ ወተት በቡና ማኪያቶ ሰምተው አጣቀ ቲክቶክ ፌመስ አንተ ቲክቶክ አታይም ፌመስ እኮ እንትና እንደው ቡና በወተት መደባለቅ ፕሮቲንና ካርቦሃይድሬት መደባለቅ ነው ድንች በስጋ ወጥ መደባለቅ እንደዚህ አይነት ድፍረት ማለት ሰውነታችንን የሆነ አንድ ነገር የሚሰራ ኮምፕሌክስ አለመሆኑ ማለት አንዳንዴ አለማወቅ በቃ ገብቷላ ፊዚዮሎጂካል አክሽኑ ምን አይነት በጣም ሶ ሶፊስቲኬትድ ኮምፕሌክስ የሆነ ነገር
ሄደ አሁን እንዴት ክትፎ የሚበላን የጉራጌ ማህበረሰብ ጥሬ ስጋ መጥፎ ነው በትለው ስንት አመት ካያቱ ጀምሮ የበላውን ማህበረሰብ መጥፎ ነው ኮልትራችል ገብቷል because ኖሮበታል አጥንቶታል እኮ ሎካሊ እኮ ተጠንቷል ሪሰርች አንተ ማጥናት ካለብህ እኮ ሄደ ታግዟል እንጂ ይሄ በቶታሊ ማቆም አለብህ እኮ ማለት አይችልም አሁን እኮ ጥናቶቹ ራሱ ግራ ያጋቡም እንዴ ቬጋን ዳይት ብሎ ይመጣል እዚህ ጋር ሜዲትራኒያን ዳይት ብሎ ይመጣል እዚህ ጋር ደግሞ ኬቶጂኒክ ዳይት ብሎ ይመጣል እዚህ ጋር ደግሞ ምንም አይነት በቃ ስጋ እንዳትበላ ስጋ እንዴ እንደዛ አይደለም ሜዲሲን ላይ እንደዛ አይደለም ሳይንስ እኮ ሳይንስ ኤክስፕሌን ይደረጋል አይ እንደዚህ አይደለም እኔ አሁን በብለድ ግሩፕ ከፋዘር ከምናምን ቤት ዲስከስ እናደርጋለን አንተ ኦ ፖዚቲቭ ነህ ቡና አይሆንም ምናምን ምናምን ያስቀኛል የሰው ልጅ ለአራት አይከፈልም ብለዋል ሁሌ የሰው ልጅ እንደዚህ በብለድ ግሩፕ በምናምን ተብሎ ነገር ግን ለአነብ ፈልጌውም አውቃለሁ ከየት አግኝቶት እንደዛ እንደሚዘባርቁ አላውቅም ነው የሆነ የአንድ ሰው እኮ ነው የሚያናድህ እኮ አይጠይቅም እኮ የሚደብርህ ፓርት እኮ እሱ እኮ ነው እስቲ አስበው እኛ መልካችን ተቀይሮ ኖት መልካችን እቺ እጅ አሻራችን ጠቅስ እናደርጋት ሁላችንም እኮ የተለያየ ነን አስበዋል we are that different ላንተ ምንድነው የሚባለው በህክምና እኮ ከታካሚው በላይ ከሱ በላይ ሐኪም የለም አይደል አንዳንዴ ታሪኩን ሳይነግር ምንድነው ዳያግኖስ አርገኝ በሽታዬን ንገረኝ እንጂ ይላል እኮ አይደል ግን ከሱ በላይ ሐኪም የለም እኮ ከሚነግር ነገር ተነስተን ህክምና እኮ የምሰጠው አንዴ እንደው ማን ገጠመኝ ልንገር ተቀላላ ሐኪም ሆኜ ያከምኩት አንድ ሰውዬ ይመጣል ያኔ ተቀላላ ሐኪም ነኝ ከዛ ትኩሳት አለኝ ምናምን አለኝ ምናምን ሲ ኤፍ አይ ወር ካፕ የሚታወቅ ነው የትኩሳት ሲመጣ አንድ ታካሚ መስራት ያለብን ምርመራዎች አሉ የወባ ምርመራ የታይፎይድ ታይፈስ ምናምን ሰገራ ሽንት ምርመራ እንዲደረግለት ተላከ ማለት ነው በፍጹም አላሰራም ማለት እኔ ወባዬ ነች ይሄ ወባ ነው አይ እንደዚህ አይደለም ፋዘር ሌላ ትንሽ አስቸጋሪ በሽታዎች አሉ ምናምን ከዛ ሪዛልቱ ሲመጣ ማሌሪያ ነው ማይ ሂ ኖዝ ከዚህ በፊት የነበረው ነገር ነበረ ምናምን ነገር ያቋል ሂስትሪውን ምናምን ምናምን ገብቷል ሶ ታካሚዎቻችን የማይገባቸው ነገር ወይም ደግሞ ያልተረዱት ነገር ሐኪሙ እነሱ ናቸው መጀመሪያ ከሚነግሩን ታሪክ ተነስተንም ነው እኛ ምናክመው ገብቷል አይደለ ሶ አሁን ላይ አንዳንድ በቃ አንትኖች በብለድ ግሩፕና አርኤች በሙሉ ምናምን ምናምን አርገ ኦፖዚቲቭ ይሄ ነው ኔጌቲቭ ይሄ ነው ምናምን ይሄን ብላ ይሄን ጠጣ ምናምን ምናምን ኖ 7 ቢሊዮናችንም እንለያያለን እምንበላውም እምንጠጣውም ያለነውም አኗኗርም ይለያያል ሆሮስኮፕ ዲስከስ አታረገም ከጓደኞች ጋር ምናምን እኔ ጄሚናይ ነኝ እኔ እንት ነኝ ምናምን በኮኮብ ስነከዋክብት ምናምን ያው በኢትዮጵያም አላ ስነፈለግ ተብሎ ምናምን እኔ በዛ ራሱ አልስማማም ላይክ ለሰው ልጅ ለ12 አይከፈልም በቃ የሰው ልጅ እኮ መለያየቱን እኮ ለ12 አይነት እንዳልሆነ እኮ አውቀናል እኮ በቃ 7 ቢሊዮን አይነት እንደሆነ እናቃል የናቱ ድራሱ ሽጉርጉር አይደል እንዴ ሲወለዱ እኮ ሁለት ልጆች አንድ ቤት አድርገው ከአንድና አንድ እናትና አባት አብሮ ተወልዶ አድገው እኮ የሚስማማቸው ምግብ የተለያየን ባህሪያቸው የተለያየን አዩ የሰው ልጅ ምን ያክል አእምሮ የተፈጠረ ፍጡር እንደሆነ ምሉ የሆነ ፍጡር እንደሆነ አንተም ሳይንስም እንደዛ ነው ይሄን ብላ ዲቶክስ ስታደርግ ውሃ በሎሚ ጠጣ ግመቶም በሙሉ ሰው እንደዛ ስታደርገው አዩ ኢት ዳዝንት ሜክ ሴንስ ዜሮ የሆነ ሮንግ የሆነ ነገር አለ እዛ ጋር ማለት እኛ ጋር ቆን ኬሞቴራፒ ምናምን ለብረስ ካንሰር የመጣው ኬሞቴራፒ ለአስሩም አንድ አይነት ነበር የሚሰጠው ይቅር ሳይንስ እንደዛ አይደለም ሙቴት ያረጋል እያንዳንዱ ነገር ጄኔቲካሊ ልዩነት አለን ስለሆነ ስለምንለያይ ካንሰርን የሚያመጣው ነገር ውስጣችን ሴሎቻችን ውስጥ ነው ያለው ክሮሞዞማችን ከእናታችን 23 ከአባታችን 23 የወሰድነው ክሮሞዞም ውስጥ ሙቴሽን ያለው ሶ ፐርሰናላይዝድ ሜዲሲን መሆን አለበት ታርጌትድ ቴራፒ ካንሰሩን ያስነሳው ህክምና መድኃኒት አንዱ ከአንዱ የተለየ መሆን አለበት ሳይንስ የሚጥመው ለዛ ነው አይደል ምርመራውን ማርገ የተለየ መሆኑንም አውቀ ከዛ በኋላ ነው ህክምናውን ሲሰጠው ደግሞ ሶዮ ሲቆይ አሁን ደረጃ 4 የጡት ካንሰር ምናምን ሜታስታቲክ ያረገ ይሄድናል እነሱ ጋር እኛ 5 ይር ሰርቫይቫል 6 አመት 7 አመት እየተኖርን 10 አመት ከዛ በላይ እየተኖርኩ ምንም በቃ ዛሲት የሆነ ሳይንስ አርቆ ማየት በፍጹም አንብብና ቁጭ ብለ እንደኛ ዴዲኬትድ ሆነ ስታቀው ታከብሯል አይ ከመሪ ላይ ተነስተ እንደዚህ ይበላ የሆነ ሰው መጻፍ ይዝና እንግዲህ አኛ አንድ መጻፍ አላነበብንም አይደለ ቢያንስ እንግዲህ ሜዲሲን ውስጥ የተረዳነው ነገር ቢኖር አናቶሚ ፊዚዮሎጂ ማይክሮባዮሎጂ ባዮኬሚስትሪ ሁሉም የተለያየ ስብጥር ነው መጥቶ አንድ ላይ መጥቶ ደግሞ ከዛ በኋላ ደግሞ ተበትኖ ኢንተርናል ሜዲሲን ጀነራል ሰርጀሪ ምናምን ጀነራል ሰርጀሪ ደግሞ ለሀገር ተከፈለና ስፔሻላይዜሽን ተብሎ ለሀገር ሶ ኦንኮሎጂ ማለት እኔ እንደ ኦንኮሎጂስት ክሊኒካል ኦንኮሎጂስት ነኝ እንጂ ራዲሽን ኦንኮሎጂስት ተብሎ መጣውን ከአሜሪካ ሄደ እንደነክ ብቻ ከዚህች በላይ ብቻ ነው
እሱንም ጫራር ብቻ ነው የሚያከመው። ቀዶ ጥገናም አይሰራም ኬሞም አይሰጥም። እዛ ራውንድ ሲያረክ ስለ ስኪን ሲጠይቀው ዛስናት ማይ ፓርቲ ይላል። ስዊን አይደለም ስለ ቆዳ ካንሰር ነው ያገባኝም ይላል። እነሱ ደግሞ ሄደው ግን ሳይረዳው ቀርቶ እኮ አይደለም አይደል ከኔ ተሻለ ሰው አለ አክብሮ ነው እንጂ ሙያውን ማልቲዲሲፕሊናሪ መሆኑን። እኔ ኦንኮሎጂ ሆኜ አኒሚያ ማከም የለብኝ ሄማቶሎጂስት ካለ ሄማቶሎጂስት ወይ ኢንተርናል ሜዲሲን ካለ ለኢንተርኒስቱ ነው መላክ ያለብኝ። ለምን ከኔ በተሻለ መልኩ ያክመዋል ነው። እኛ ሀገር እኮ ሁሉንም ያቀለ ስለ ጸጉርም ተመክራለች ያቺ ልጅ፣ ስለ ወር አበባም ተመክራለች፣ ስለ አንጀትም ታወራለች። ኢማጂን ሶ ምንድን ነው አንዳንዴ ሰዎች እኮ እንደዚህ እኮ ጥበብን የሰጠ እኮ ፈጣሪ አለ። ጥበብ ደግሞ ወርዶ ደግሞ በጣም በብዙ አይነት መልኩ ወርዷል አይደለ። አንድ አናጺ ነኝ ያለ ሰው እኮ አናጺነቱ ነው የሚያምርበት። ከዛ ውጪ ወጡ እዚህ ጋር መዘላበደች። እኛ አሁን ስለ ግንበኝነት ምናምን እናወራለን፣ ስለ ሲቪል ኢንጂነሪንግ ምናምን ባወራ እኔ ወጥቼ አይስቁብኝም እንዴ? ከትከት ብለው አንብቤ ግን በደንብ ኮስተር ብዬ ምናምን ልል ይችላሉ። እውነት ለመናገር አለ አስትሮፊዚክስ ምናምን ብዬ እኮ ልቀውጦ ይችላሉ። ፊዚክስ ማለት ምናምን ልል ስማርትፎን ካለ እኮ ስማርትፎን ካለ እሱ ነው ከምል ግን እንትን ነዋ በቃ ያ ነገር ይወራል። ኤክስፐርትስ አር ኤክስፐርትስ። ሁላችንም ኤክስፐርቲዛችን ዲፍረንት ነው። መከባበር መጀመሩ ቴልፕስ ነው። አሁን እዚህ ለማህበረሰብ የማንቃት ስራውን ግዴታ መስራት አለብን በኛም ሳይድ ነው። አንድ ቆይ ከዚህ ጋር አገናኝተን እንድናወራው ፈልገው ጉዳይ የካንሰር አይነቶች ብዙ ናቸው። አንደኛው የካንሰር አይነት የደም ካንሰር። ስለዚህ አሁን መጀመሪያ ላይ ልክ ኢንተርን እያለሁ ተመድቤ የነበረው ካንሰር ክፍል ነው እና ወይ እድለኛነትም ነውም አይደለም አላውቅም፣ ግን 12 ወር አይደለ የምንሰራው ኢንተርንሺፕ። ከ12 ወር አንድ ሶስተኛውን የተለያየ ካንሰር ክፍል ነው የተመደብኩት። ስለዚህ መጀመሪያ የአዋቂ ጋር ነበር የተመደብኩት፣ ከዛ ማህፀንና ጽንስ፣ ከዛ ደግሞ የህፃናት፣ ከዛ ደግሞ የሰርጀሪውም እና አንድ ሶስተኛውን እዛ ነበር የጨረስኩት። እና ደም ካንሰር ክፍል ያጋጠመኝ ማስታውሰው አቀል ደም ካንሰር ታካሚዎች የደም ፕሮዳክት ይፈልጋሉ። ስለዚህ ደም ብዙ እንዲለገሳቸው ያስፈልጋል። ስለዚህ የነበሩኝ ታካሚዎች እሱም ያስፈልጋቸው ታካሚዎች ነበሩኝ። እና ሌላው ደግሞ ልብ የምትለው በዓል ሰሞን ሰው ደም አይሰጥም። እና ከዛ አንዳንድ በዓሎች ደግሞ አሉ ረጅም ጊዜ ይፈጅ። አንደኛው በዓል መች ነው? ፋሲካ። ፋሲካ፣ ረመዳን ጾም እና ፋሲካ በጣም ይረዝማል። እና ስለዚህ ከማክሰኞ ጀምሮ ያው ሰው ወደ እምነት ቦታ መሄድ ስለሚጀምር ለረጅም ቀናት አይኖርም። ከዛ ደግሞ የደም የሚለገሰው ደም ደግሞ ድጋሚ ተበትኖ ደግሞ የተለያየ ተደርጎ ነው የሚሰጠው። ስለዚህ እድሜ አላቸው። ስለዚህ ከአንድ ቀን ሁለት ቀን በላይ አይቆዩ። ስለዚህ ሰኞ የተለገሰው ወደ ፕላትሌት የምንለው ወደ ቁስል ፈጣሪው እሱ የሚለገሰው ከሮብ በኋላ አይኖርም። ስለዚህ ታካሚዎች ደግሞ ያ በብዛት ነው የሚያስፈልጋቸው። የደም ካንሰር ታካሚዎችን በጣም ከዛ ምን ተከሰተ? የለም ይጠፋል። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ከዛ በዛ መካከል ታካሚዎች ማጣት ጀመር። በጣም ይሞታሉ። እና ያን ሰሞን ልክ ደግሞ እየጀመርኩ ነበር ኢንተርንሽፕ። እና እኔም ኢንተርን ነበርኩ። ሬዚደንት የነበረችው ጥሩ ጓደኛ ነች። እና ቁጭ ብለን ያለቀስ ነው ምን ማድረግ እንችላለን እያየው ደግሞ መዳን የሚችል ሰው ደግሞ ሲል ሰው ደግሞ እና ይሄ ደግሞ ይሄ የተከሰተው የት ነው? እዚህ ከተማ ነው፣ ዋና ከተማ። እስቲ ደግሞ ከአዲስ አበባ ሲወጣ ደግሞ እንዴት ነው? እና እስቲ ያንተስ ያጋጠሙ ነገሮች እንዴት ናቸው? በተለይ ደግሞ ደም መለገስ ከሚያስፈልጋቸው ካንሰሮች አንጻር በጣም ሴንሲቲቭ ኢሹ ይመስለኛል። ደም አይ ቲንክ የሁላችንም ጥያቄ ይመስለኛል። በተለይ ማህፀን ስፔሻሊስቶች ደግሞ ይሄ ከእናቶች ጋር ባለበት ባለው ነገር ደግሞ በጣም ፊል የሚያደርጉ ይመስለኛል ሳስበው። በካንሰር ሕክምና ውስጥ በጣም ያስፈልጋል ደም። እንደውም በአሁኑ ሁዳዴና እንትን አንድ ላይ ገጠመብን ረመዳን፣ በጣም ነው የተቸገር። ደም በጣም የሚያስጨንቅና ምን ልበልህ መዳን የሚችል ሰው የማታድንበት ነገር ካጣ። እኛ ደግሞ ለጨረር ህክምናም ደም እንጠቀማለን። ጨረር ህክምና ሄሞግሎቢናቸው ከአስር በላይ ካልሆነ መስጠት አችልም፣ ቢኮዝ ኦክሲጅን ፍሪ ራዲካል መፈጠር አለበት። ያ ደግሞ ሄሞግሎቢን ሲኖር እሱ ደግሞ የሚኖረው ደም ሲኖር ሶ በዛ ምክንያት እንዴት ልበልህ እኔ አሁን ደም ራሴ እጄ ነው ራሴ ሰጥቼ የሚመጣው
የሆነ ካምፔን ምናው ራሱ አልተበቀም። በተለይ ካገኘው ሀረር ላይ ጎበዝ ልጆች አሉ፣ ማአዶት የሚባሉ አርቲስት ልጆች አሉና ሁሌ ለገሳ ምናምን ያስተውሳል። በሶስት ወር ምናምን ያዘጋጃሉ ከቀይ መስቀል ጋር በመተባበር ምናምን። ይሄ ደም የማጣት ነገር በጣም ለሚያስቸንቀው ሶሳይቲያችን አይሰጥም። እንዶም ደም ከሰጠ ነፍስ እኔ አንዳንዱ እንዶም ምን ይላል ኢቭን ሚስቱ ዛጋ ደም ያስፈልጋት ገንዘብ ልስጥና ልግዛ ይላል። ደም የሆነ ደም ከሰጠ የሚሞት ሁላ የሚመስለው ሰው አለ። ደም ሰው እንደሚያድን የሚያውቀው ሰው በጣም ትንሽ ነው። አንተ አይ ቲንክ በተለይ እነኚህ ሊኪሚያ ዋርዶች በቃ በተለይ ሄማቶሎጂ እኛም በዲታችመንት ጊዜ አይቻቸዋለሁ። ያ ዛት ዘ ወርስት የአኪዩት የሚሉት ዋርድ በተለይ በጣም የሚያስጨንቅበት ቦታ ይመስለኛል። ደም ያስፈልጋቸው ወጣቶች ናቸው፣ በዚህ ላይ ልጆች ናቸው፣ የሚያሳዝኑ ልጆች ናቸው። በጣም ብዙ አይነት ነገር ነው የምታየው። ክፍለ ሀገር ደግሞ የባሰ እኛ በካምፔን ደረጃ ሙሉ የጤና ባለሙያ ወጥቶ ይሰጣል። የጤና ባለሙያ እኮ ለዛ እኮ ነው የምልህ፣ እንደውም አንዳንዴ እንደዚህ ስንገናኝ ሁላችንም ወደ ገነን መንገበው ምናምን እንባባላለን። ለምንድን ነው የምንለው? ገንዘብን ብቻ አይደለም የምሰጠው፣ ወይም ስነ ልቡናን ብቻ አይደለም የምሰጠው፣ ደምህንም ትሰጣል። ጤና ባለሙያ ነህ አንተ፣ ሳሰጥ ማን ይሰጣል? ገብቷል? ደም እኮ እኔ እንድሰጥ እኮ አልተከፈልኩም አይደል? ማንም የከፈለኝም የለም። እኔ አይምሮዬ ነው እኮ አዞኝ ደም የምሰጠው። ይሄ ደግሞ የአንተን ርኅራኄና የአንተን ስነ ልቦና የሆነ በእንትንም የሚደረግ አይደለም፣ በፑሽ የሆነ ወይም ባለስልጣን ወር የሆነ ነገር ሰውንም ለመሳብ ብላ የምታደርገው አይደለም። ደምን ከእጅ ላይ እየተቀዳ ሰው እያዳነ እኮ ነው። እና ለሚሰጡ ሰዎች በጣም ክብር አለኝ። እንጃ ይህ ደም ለጋሾች ማህበርም አለ መሰለኝ። እኔ ከአስር ከዛ በላይ ሰጥቻለሁ ብዬ አስባለሁ። ካርድ ነበረኝ እንደውም ድሮ። አሁን ግን ያንንም ቢሆን አክኖሎጅመንት መስጠት አልፈልግም። ለራሴ ነው አክኖሎጅ ማድረገው። ራሴን በራሴ አክኖሎጅ አደርጋለሁ በመስጠት። እኔ ያለኝን ነገር ሰብአዊ የሆነውን ነገር ስሰጥ እኔ ነኝ የምደሰጠው። እንደውም አንዳንዴ እኮ ይሉ የለ እንዴ ሰልፍለስ መሆን ራሱ እኮ ቢንግ ሰልፊሽ ነው ይላሉ። ቢኮዝ ስትሰጥ አንተ ነው ብዙ ነገር የምታገኘው ከፈጣሪም ይሁን አንተ ከምታውቀው የሆነ ደስ የሚል ስሜት ስለሚመጣ ዶፓሚን የሚሆን ዋቴቨር እኛ በምንለው ነገር ጥሩ ስሜት እንዲሰማ ያደርጋል ማድረግህ ወይም መስጠት። ሶ ያ ይመስለኛል። እና አይ ቲንክ በጣም አስቸጋሪ ነው። ከደም ጋር ብዙ ስቶሪዎች ላወራልህ እችላለሁ፣ ግን አንዳንዴ ለሚዲያም የሆነ ይህ ነገር አይን ነገር የሚለው ነገር ስለሚያስጨንቅ ማህበረሰባችን ለልጁ የማይራራ ማህበረሰብ ያጋጥማል። ልጁ እየሞተ ደም አይሰጥም፣ ሚስቱ እየሞተች ደም አይሰጥም። ገንዘብ ቢከፍል ይቀለዋል፣ ደም ደግሞ አይገዛም አይሸጥም። መታወቅ ያለበት ነገር በዛ ምክንያት ጤና ባለሙያ ይሰጣል። እኔ የመጀመሪያ ጊዜ ደም ኤክስፒሪየንስ ልንገር፣ ደም የመስጠት ሲዋን ነው ምናምን እየነበርኩ ነው። ደግሞ ያኔም ትንሽ ያው ወፈር ላለሁ እና ደም ሂድና ስጥ አለችኝ ዶክተር ናርዶስ ትባላለች፣ ፔዲያትሪሻን ነበረች ያኔ። እና እኔ ፈራ ነበር የሆነ በቃ የሆነ ነገር ሶል ነፍሰን የሚወስዱት ነገር ይመስል እኮ አይ ቲንክ ማህበረሰባችንም ያ ይመስለኛል የሚያስፈራው። ግን ምን ሆነንኩኝ፣ ሌላ ጊዜ አንድ ታካሚ መደበልኝና ማልኖሪሽ ዲሆነ አኒሚያ ያለው ካርዲያክ ፌለር ያለው ፔሸንት ልቡ በደም ማነስ ምክንያት መስራት ልታቆም የሆነ ህፃን ልጅ፣ የስምንት ዓመት ህፃን ልጅ ይሰጠኛል። እኔ ደሜ ኦ ፖዘቲቭ ነው፣ ልጁ ደም ያስፈልገዋል። ሄሞግሎቢኑ ኢት ወዝ ፋይፍ ምናምን ነበር። ኦ ደግሞ ይፈለጋል። ከዛ እስቲ አስበው እንዲህ ልተኛ ሄጄ አንድ ደም ካልሰጠው ልጁ ሊሞት ነው። ሳይ መጀመሪያ ጊዜ የሰጠሁትበት ጊዜ ትዝ ይለኛል። ቀይ መስቀል ነበር የሄድኩት፣ ታካሚ ነው። አዮ ህክምና መማርም ምናምን እኮ አይደለም፣ መተኛ ትችላለሁ ሳልሰጠው፣ ግን ኢት ሚንስ ሳምቲንግ ለዛ ልጅ ደም። ሄጄ ኪሎ የለኩኝ፣ ደም ግፊቴን ለኩ። ደሞ ቀይ መስቀል ደግሞ በጣም ነው የሚንከባከቡ፣ ሁሉንም ነገር አድርገው ወይቴ ተለክቶ ቁመቴ ተለክቶ ማንኛውም የሚያስፈልገውን ነገር አድርገው ያኔ 350 ሚልና 450 ሚል ነበር። ያንን ደም ሰጥቼ ልጁ በነገታው ደሙ ተሰጠው። ማለት ሁለት ሳምንት እንኳን አልቆየም እኮ ልጆች ሪስፖንድ ሲያደርጉ ሌላ ደም። ለምን አንተ ስትሰጥ ጤና ባለሙያ ሲሰጥ እርስ በራስ ስንደጋገፍ፣ ኢንተርኖን እኮ ደስ የሚል እሱ አይደለ? ኢንተርንሺፕ ደግሞ ሌላ ብራዘርሁድ ነው። ሜዲሲን እኮ የሚያስተምር እኮ እሱን ነው። አብረው እንዳለ ለእኔ ፔሸንት ለእኔ ታካሚ ሙሉ ጓደኞች እንዲሰጡልኝ ያደርጋሉ። አብረን ሄደን እንሰጣለን ደም ለሚያስፈልገው ለእኔ ታካሚ እኮ በቃ የኔ ነው እኮ የምንለው። አንዴ እንዲሁ ምን ያጋጠመችኝ መሰለ፣ አቦርሽኖ ተብላ በጣም ደስ የምትልጅ ኒዮኔት እየሰራን ይሄ ጨቅላ ህጻናት ነው የሚባሉት ከሰላሳ ቀን በታች ያሉ ኒዮኔት ህጻናቶች አሉ። እና ልጅቷ 26ኛው ሳምንት ትመጣለች
የሆነች እንስት ምን ከታ ሜሶፕሮስቶል የሚባል የማሶረጃ ኪኒን ማጸን አስከታ ተመጣለች። ማን እንደነገራት አናቀም ምናምን ለካ ከቦይፍሬንድ ነው እና የሚባሉ ሰውዬ ጋር የሆነ አብሯት ካለው ትጣላና ያን ከታን ይመጣችው። እዛ ምጥ ነፍስ ግቢ ነፍስ ውጪ እኛ ጋር እዛ ልጅቷ ስትወለደልኛ እኮ እንግዲህ 26 ዊክስ እኮ ነው በቃ ትሞታለች የተባለች የሆነች ጻለች ኡብትልስ ብትጮስ ደነግጥ ያቺ ልጅ አምባላይ ካልኩር ተቆርጦ ሳማታር ይባላል ዶክተር ሳማታር አሁን ቀዶ ጥገና ስፔሻሊስት ሐኪም ነው እኛ እኔ ህፃናቶች ክፍልን ይዞልን ይመጣል ደም ጽፈዋል ሐኪም ገጽ ላይ ህይወት ምንድነው የሚል አንዳንዴ ሳትፈልግ መወለድን የሚያስመለከተና 800 ግራም ነች 1 ኪሎ አትሞላም 800 ግራም በቃ ደሟ ምናምን ሰውነቷ ሁሉ አይታያል ልጅቷ ቀይ ነች ጥነጥዬ ነች የምታምር ቆንጂዬ ልጅ ከኛ ጋር አብራ ኢንኩቤተር ውስጥ ሁለት ሳምንት ምናምን ተቀመጠች እንደ ልጅ ነው ሁላችንም በቃ ሄደን ምንንከባከባት እዛ ጋር ለያንዳ ለምን ጡት መጥባት አችልም እቺ ልጅ ከጠባች ወደ ለተለያየ ሰውነቷ ክፍል ነው የሚመጣው ልትሞትብን ትችላለች ቁጭ ብለን የሚሰጣትን ፍሉድ ካልኩሌት ያደረግን የሚደረግላትን ነገር ካልኩሌት ያደረግን እና it was an amazing experience ይሄ የመረዳዳታችን እኔ አሳልፌ ዲዩቲ አስረክቤ ሰውጣ የሚረከበኝ ሰው እሷንም ይንከባከባታል ቁጭ ብለን እዛ ጋር እንግዲህ መብራት ይጣፋል ኢንኩቤተር አጋጥማ ግን መብራት ይጣፋቆ ፓወሩ ጨምሮ ልጆች አተኛም ኮለሊት ኒዮኔት ደሙ 24 ሰዓት ቁጭ ብለን 36 ሰዓት ሳልተኛ ነበር መቀመጥ 36 ሰዓት ጋይኒ በተለየ ነበርን ስባላ በቃ ይሁን እንትን ነበርው ለምን ጠላው ኬር ያ ልጅ መብራት መጥቶ ጭልም ካለ ቴምፕሬቸሩ ሊጨምር ይችላል ኢንኩቤተሩ ላይ እና it was መረዳዳት ሰው የመሆን ሚስተር የሆነ ልጅነትም ነበረን ወጣትነትም እና አንዳንዴ እንደውም አስረጅቶና ላይፋችንን ቀምቶታል ነው ባይዘ ወይ ህይወታችንን የሆነ በሆነ በአንድ 20 አመት ምናም ሳያስረጀን ይቀራል ብለን እንደዛ ብየንም አስቡ እንትን ኦንኮሎጂ ተመረ ስፔሻሊቲ ስጨርስ እስቲ አንድ ፎቶ ላሳይህና በዛ ላይ ያለውን ስሜት እስቲ ነገር ያይዘውና እስቲ ተነግረኛል ያ ይሄ ከማዘርጋ የተነሳ ነው ፎቶ ነው እኔ እንጃ አይ ዋዝ ቬሪ ፕራውድ like she's the proudest mom by the way aizansat desse mile neger mindinaw i think undergrad was something something else undergrad lay he hakim sitibal sewoch mayiredut neger alle he medical doctor mnam sitibal yallo feeling qale mahalla sitgeba mnamen mandem ayisetin biye nemasbo mandem ayqemam biye asbal it was all about baka hakim nay sewladinaw ደሞ ካንተ በላይ ደሞ ማን ይደሰታል ቤተሰብና ጎረቤት ፋሚሊ የሚያቀሰው የሚወድሰው አይደለ ኢቭን ጣላተ ሊደብረው ይችላል ማኪም ስትሆን ለታከሙት ይችላል ብዬ ስለማስብ ጨርሰን ሬዚደንሲ ስንገባ it was like adult life ስራ ትሰራለ ትምህርት ተማራለ ቤት ኪራ ያለ ጭንቀቱ ሌላ ነገር ነው የምግብ ወጪ እና ምን እንደዚህ ነገሮችና so አንተን የሚያበስል ማቹሪቲ ነው ከትምህርቱ ይልቅ ላይፉ more experience ይሆናል ጥሩ ጥሩ ጓደኞች ነበሩኝ ደስ የሚሉ መውዳቸው በቃ ነገር ኮንኮሎጂ was my safe haven በጣም amazing department አሁንም ቢሆን ከሰሙኝ i really love oncology ያቃል ሁሉም ኦንኮሎጂ ላይ አድቮኬታቸው ነኝ ማለት ይችላል ዲፓርትመንቱም ይሁን አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስንማር በቃ ወድጄው ነው የተማርኩት ያ ቤት was amazing so ስንጨርስ this is mom እንግዲህ ከሜጋ your best friend ነን my mom main ማለት so የኔ ምርጥ ጓደኛዬ ነች like እንዴ ለበለ እኔ በተሰቦች ሁለቱም ነጋዴዎች ናቸው ግን እሷ ሎት ማር ነበር ሰርቲፊኬት ያኔ እንግዲህ ዲፕሎማ ነው የሚባለው ዲፕሎማ ምናምን ነበራት ምናምንና ጩጬውኝ ሁላ ማስት አስጠናኝ ነበር ይሄ ደፍተር ምትለብድልኝ ምናምን እሷ ነች ደፍተር ምታሰማምርልኝ እሷ ነች ስካራተኛ ክፍል እኔ ደግሞ የመጀመሪያ ልጅ ስለነበርኩ ብዙ ነገር አረርታኛለች ላይክ የኔ ከኔ ሲቀጥል ያለችው ሲስተሪ ኢንጂነር ነበረች ከዛ ፓይለት ሆነች ስኔዝ ኔክስት ያለው ፋርማሲስት ነው ዘን ፋይናሊ ጩጬው አለ ብራዘር ማለት ነው ያ this was it yes and like so this picture my mom እና ሲስተር እነችና ነጽ ይተባላለች አሁን አሜሪካ ነው ያለችውና ደስ የሚለው ነገር ምንድነው እኔና ያው መሞከሬ ነኛ ለቤተሰብ የመጀመሪያ ልጅ ስትሆን ማዘር በቃ ምታስጠናው ምታስተምረውም ብዙ ነገር የለፋችሁ ኔ ላይ ነው ይያስባሉ ሶ ትምርትም እንደወድ አድርገውኛል ምን አረጋት ነበር መሰለ ጩጪ ይያለው ህፃን እየነበርኩ በጣም ረባሽ ነኝ ጨዋታ ወዳለሁ ድሬዳዋ ደግሞ የጨዋታ በቃ ብዙ አይነት ጨዋታ ነው ያለው ትምርት ቤት እጂ በጣም እንትንም ነኝ አወራለሁ ምናም በጠብጣቸዋለሁ ምናም ግን ሲሄድ ቶፕ ከአንድ እስከ አምስት ወጣለሁ
እስከ ሶስተኛ ክፍል እስከ ሁለተኛ ክፍል ምናም እንደዛ አይነት ተማሪ ረባሽ በጥባጭ ግን ትምርት ደሞ ይገባኛል ትምርት ካብዶኛ አቅ እነሱ ለምናገር ይቀለኛል የሆነ ናቹራል የሆነ ነገር አለ የሆነ ሰው ጊፍት አለው ይያስባሉ ለምሳሌ ድሪዷ ብዙ ልጆች ኳስ ይችላል እኔ ኳስ አልችል እግር ኳስ አራስ ወጡልን ምናም ይባል ዘውኝ እኔ ማንቸስተር ደጋፊ ዩናይትድ ያው እንደዚህ ሳይወድቅ ማለት ነው ግን በጣም ገገማ ዩናይትድ ደጋፊ ነኝ ባይ ዘጉ ማሊያ ሰርቼ ምናምን ነው ደግፈው ግን ድሪዷ ላይ ኳስ የመወደዱን ያክል እኔ ኳስ አልችልም ነበር መሸሸጌ ትምህርት ነበር እውነት ለመናገር ማለት ነው ኢዛን ሰዓት እና የሆነ ሰዓት እትዬ መስከረም ትባላለች ኖቲስ ታረገኝና ወላጅ ታስጠራኛለች ልጅሽ ጎበዝ ነው ግን ዲስትራክት የሚያደርጉት ነገሮች አሉ ያወራል ክላስ ውስጥ አይቀመጥም እኔን አይሰማኝም ግን ሲመጣ እንደዚህ ነው ከዛ በቃ ማም መጫወቼ ምናምን ምናምን የሆነ ቦታ ገባ ከዛ ተደበቀ ምናምን ምናምን በቃ ለትምህርት ያላጉጉት ነበር ላይክ በደንብ ኢንተረስትድ እንደሆን በተለይ ታች ላይ ማለት ነውና አለቀሰች ወላጅ አስጠርቼላለሁ እንግዲህ አስበው አይ ወዝ ሁለተኛ ክፍል ምናምን ማዘርስ ታለቅስብ ህፃን ነበር እዚህ ላይ ምናምን እዛ ደነገጥኩ ምናምን ይሄ ነገር ሲስተር ደግሞ በተቃራኒ ጎበዝ ነች አንዳንደኛ ምትወጣ ነው የድሬዶ አስተዳደር ወርቅ ሸለማት ምናምን እኛ ደግሞ ፋዘር ደግሞ ደገሰላት ምናምን ፋዘር ትምህርት ይወዳል ደግሞ እሱ ደግሞ የበለጠ ማለት ነው ነጋዴዎች አይ ቲንክ የሆነ የተማረው ፋሚሊ አይ ቲንክ ነጋዴ እንድትወል ይፈልግ ይችላል የእኛ ቤተሰብ ደግሞ ሞር ወደ ትምህርት እንድንገባ ነው ያደረገን ዜን እሷ በቃ አንዳንደኛ ምናምን ምትወጣ ነው ፈታ ብዬ ይጫወታለሁ ምናምን አልሰማም እዛ ላይ ላይክ ዘን ሰከንድ ግሬድ ምናምን ይመስለኝ ሁለተኛ ነው ምናምን ወጣ ሁለተኛ ክፍል ሰከንድ ሴሚስተር ምናምን ከዛ የት እንደም ወጣት ይችላል ፖዲየሙን ደሞ ተወዷል ዝም ብሎ ሶስ ያጨበጭብል ምናምን ቆንጂ ፊሊንግ አለ ዘን ፋዘር የሆነ ሰዓት አራተኛ ክፍል ምናምን እሷት መስለኛለች ኢንተረስቲን ያመጣው ወደ ትምርት ይሄ ሞር ጨዋታ ነው ወደ ኳስ ወዳለው ብይ ምናምን ይባላልኛ ሀገር ጊሮ ነው የሚባለው ድሬዳዋ ጫወታለሁ በጣም ሶ ሜኒ ጌምስ ነበርና ዘን ፎርስ ግሬደር የነበርኩ ሲስተር ሰከንድ ግሬደር ነበርች እዛ ወደ አዲስ አበባ ሊመጣ ነው የፕሌን ቲኬት ቆርጣለው ያሸነፈ አሪፍ ግሬድ ያለው ከሁለት አንዳጩ ይዤ እመጣለሁ አለ ኮምፒቲሽን ኦፕን ኮምፒቲሽን ተፈጠረ ማለት ነው አይ ቲንክ ዛት ዋዝ ማይ ተርኒንግ ፖይንት ከዛ ማንበብ ጀመርኩ ፕሌን አይቻላቅም መሄጄም አላቅም ዘይን በቃ ማጥናት አለብኝ ማንበብ አለብኝ ኤክሳይተር ነኝ ደግሞ ያኔ ይሄ ስፔስ እኮ ደስ ይላል ለዛ ኮን አሁን ቀምቶናል አይ ቲንክ ሶሻል ሚዲያ ምናምን ምናምን ኢንተር ድሮኮ ፀሐይ ቤቱ ጋር ነው የምትወጣው ቤቱ ጋር ነው የምትገባው የሆነ ፀሐይ ላይ ቆመህ እንኳን ወንደር ታረጋለህ ጧት ወፎች ሲጮሁ ምናምን ይሄ ናቹራል የሆነውን ነገር አተነዋል እኮ አሁን ጨረቃ ምን ያክል ነው ያለ ማታ ማታ አንዴም ኮኮ ምናምን ያለ ድሮኮ እንደዛ እናደርግ ነበር መሬት የምትባል መጽሐፍ ነበረች እንደውም ትዝ የሚለኝ የህብረተሰብ መጽሐፍ ነው ወጥቼ ሜርኩሪ ቤቱ ጋር ነች ምናምን አስትሮኖሚ በጣም ኢትስ ፋሲኔቲንግ እንደዛ እናደርግ ነበርና ዜን መቸከል ተጀመራ አይ ቲንክ ያኔ እኔ ሁለተኛ ወጣ ነፂ እንዴት እንደሆነ አላውቅም ሶስተኛ ወጣች ሺ ዋዝ ዘ ዋን በቃ ትሄዳለች ተብሎ የታሰበው ማለት ነው ሁለተኛ ወጣው ካለካች ነገር ቀላለች ከተጠናች በቃ መምጣት መወጣት ይቻላል ነው ተባለ ሴን ሰክሲድ አረኩ ከዛ በኋላ አላቆምኩ አሁን ትምህርት ቤት አዲስ ህይወትን ብትሄድ ድሬዳዋን ብትሄድ በብዛት በትምህርት በቃ አንዳንደኛ ነበር የምወጣው ያኔም ዋልታ ውድድር ድሬዳዋን ወክዬ አሸነፍኩ አዲስ አበባዎችን ማሸነፍ ያለጥላል እንደዛ እንደዛ እና የሆነ ኢንተርናሽናል ኮንፈረንሶች ይሄ የወጣቶች አይ ቲንክ ሚሊኒየሙ ላይ ወጣቶች ተብሎ በትምህርት ተሸልሚያለሁ ሜዳሊያ ምናምን ያ ኮምፒቲሽን ወደዛ ነገር ውስጥ ከተተኝ እና ሞር ትምህርት ጋር የሚለው ነገር ሞር ፎከስድ እንደሆነ አደረገኝ ማዘር ጋር እንዴት ነው መሰለ ሜዲሲን ላይ ሄጂ ኮምፕሌን ማድረገው ማዘር ላይ ሜዲሲን እንደጠበቅኩት አልነበረም ሜዲሲን ይሄ እንትን ነው አይደል ዲሲፕሊን እንደሆነ ቁጭ ብለህ ማንበብ ነው 16 ሰዓት ምናምን ያቺ ተርኒንግ ፖይንቷ ሂስቶሎጂ ግሬድዋ በጣም አፌክት አድርጋኛለች አንድ አራት ጓደኞቻችን 44 አመጡ እኔ ያቺ ተቀነሰች 3 ፖይንት ምናምን ኦልሞስት አመጣው ሀሪፍ ውጤት ትዝ ይለኛል ሰሚር አብዲ ምናምን የሚባሉ የኛ ጓደኞች ሀሪፍ እኛ ልጆች እንደዛ አመጡ እና ፒሲቱ ምናምን ስገባ በቃ ዘና ፈታ ማለት ጀምርኩ እቴ ላይፍ ኢዝ ናት ኦል አባውት ማንበብ እቴ ይሄ ነገር እንዴት ነው ምናምን የሚለው እና ማዘር ላይ ኮምፕሌን አደረግባት ነበር አንደኛ እኔ እንዴት ነው አነብና በትርፍ ጊዜ ልብ ወለድ ማንበብ ወይ እንደዚህ ዶክመንተሪዎች ሜዲሲን እኮ አይሰጠንም አይደለ ላይክ እኮ ሌላ ላይፍ እኮ የለንም እኮ እሱን እኮ እምልህ ቁጭ ብለህ ሁዲ ለብሰህ ኦር ሰምቲንግ ማታ ገብተህ ማንበብ ነው በቃ መቼ ከእንደው ፒሲቱ መተንፈሻ ነበራት የመጀመሪያው ምናምና ካፕላን ቪዲዮ ነው እንደውም ሬስኪው እንዳደረገ ያደረገኝ ሊትራሊ እንዴ ዋይ ላይክ ሌላ ነገር እንድናስብህ አያደረገንም ሌላ ነገር እንትን እንድናያደረገንም
ጀነራል ውቀታችን በጣም እየቀነሰ መጣ። ከሶሳይቲው ጋር ከጓደኞቹ ጋር በፊት ባለም ተከብረው ከጓደኞቹ ጋር አብረን መጥተናል። ጓደኞቻችን ጥለውን ሄዱ። ተዚህኛል ኢንጂነሪንግ ጓደኞቼ ክረምት ተገናኝቶ ኳስ ይጫወታሉ አብረው ይደውሉልኛል እንዴ ሚኪ ምንድነው አመጣ ምረፍት ማ ብሬክ የለንም እኛ በዚህ ላይ ዘይን ያ ነገር አይ ቲንክ ትልቅ ሶሻል ተጽኖ ነበርውና ሜዲሲን ሁሌም በቃ ክራውት ላውድ ማድረገው ማዘር ላይ ዘይን አይ ቲንክ ዳ ሃፒስት ሞመንትም ያዩዋቸው ፓረንቶቼ ለኔ ለካ ከኔ በላይ ነው የሚያልኩት ሐኪም ሰሆን ነው በተለይ አንደር ግራድ ፖስት ግራድ ላልመጣውላ ነበር ይሄ ፎቶ ሲነሳ ፖስት ግራድ ያው ስፔሻላይዝ እናረ ቀለል አርገንም እናታ ሁላችንም ኢት ዋዝ ላይክ ነቲንግ ፎር ሚ ድኖ በቃ ስፔሻላይዝ አረግን አንዴ ሐኪም ሆነናል ከዚህ በኋላ ምን ይመጣል እና አዛ ጓደኛዬ ነች ደውላ አዲስ አበባ ዩኒቨርሲቲ ያስመረቃል እንዳትቀራለች ዶክተር የምስራች ሴንት ፖል ነው የምትሰራውና ዶክተር ወንጌል ምናምን ሁለት ጓደኞች አሉኝ በቃ በጣም ጎበዝ ልጆች አዛ መምጣት አለብን ምናምን አለኝ ከዛ እንደቀል በቃ ነኝ ማዘር ነበርች የነበረችው ፋዘርም ቀለል አርጎ ነው ያየው ኤቭሪባዲ ማን ይሰማል አንዴ ከተመረከ በኋላ ጆርዳን ፒተርሰን እንደዛ ይላል ባይዘው ከዛ በኋላ አንድ የመጀመሪያውን ዲግሪ ካገኘህ በኋላ የሚያስደስት ወይ ልጅ ስትወልድ ነው ወይ ስታገባ ነው እንጂ ሶስትም አራትም ዲግሪ ከዛ በኋላ ቢኖር ኢት ዳዝንት ሚን ኤኒቲንግ ምናምን ሳይኮሎጂካሊ መስለኛል አይ ቲንክ ዘን ስንሄድ ኢት ዋዝ በቃ ፉል ደስ የሚል ፕሮግራም የሚያምር እዚህ ፍሬንድሺፕ ፓርክ ነበር የተደረገው የሚያምር ዝግጅት ነበር የተደረገው ሸራተን ፊል ለፊት ያለው የወዳጅነት ፓርክ ነው ይባላል አይደል በጣም የሚያምር ፕሮግራም በቃ ደስታዬን የመለሰልኝ በቃ ይሄን ነበር ሊያመልጠኝ የነበረው ማይ ማም ዋዝ ሶ ሃፒ ማዘር በጣም ተደስታ ነበር ኤክሳይትድ ሆና ነበር ሲስተር ነበረች ዊ ሃድ ፈን ሶ ቺ ፒክቸር በቃ ከማዘር ጋር ፎቶ ቤት ሄደን በነገታው እየተቀያየረ ለሷን ያለበስኳት አይ ሊትራሊ ዩ ዲዘርቭ ዲስ ላይክ ካን ኢቨን ለጠ ማለት ኦንኮሎጂ ነው ደሞ ምን ያክል አንደርግራድ ስለማናቀው በጣም ለፍተንበታል ማራታ መከመና ምንም ነው ደሞ ከዛ በኋላም ብዙ ነገር ለፍተንበታል ውጭ ሀገር ጋና ሚደን ምናምንና ሰዎች አፕሮቫል ሰጠው ይሄ ነገር ጥሩ ይሆናል ብለው ሰጠው ሬዚደንሲ ላይም ጥሩ ነበርኩኝ በጣም ቺፍ ሬዚደንት ነበርኩ አሃድ አ ጉድ ታይም ሬዚደንሲም ጥሩ ሆኜ ዴዲኬትድ ሆኜ መቼስ ሚኪኪ ብሎ የሆነ በስንፍና እና ልታወቅ አልችልም አይ ዲድ ማይ ቤስት ና በጣም ጥሩ ጊዜ አሳለፍኩ ማለት ያን ነገር ያየሁት ደግሞ አሁንም የምታየው ሪፍሌክሽን አንዳንዴ አንተ ራስ ማየት ያቃተን ደስታ ቤተሰብ ሊሰጥ ይችላል ሰው ካንተ በላይ ሲደሰት አይታጣቅ የሆነ ነገር አድርገ ሰው እቃ ስገዛ እኔ አሁን እንደዛ ነው በቃ የሆነ መኪና ስትገዛ ከኔ በላይ ተደሰተ ጓደኛዬ ነበር መኪና ስገዛ ቲ እንደዚህ የሚያስደስት ነገር ነው ይጥላል የምሬ ነው ጓደኛ ለአንተ እንደዚህ የሚደሰትልህ ጓደኛ ይስጥ ነው የሚባለው በቃና ማይ ማም በቃ ለሷ ነበር አይ ቲንክ ስፔሻላይዜሽን ዲግሪው ፋዘርም እንዳለ ሆኖ ግን ሞር ከሷ ጋር የነበረኝ ቦንድ ይሄ አሁን አሁን ቁጭ ብዬ ሳስበው ምናምን ለፍታብኛለች በቃ ከልጅነት ጀምሮ የመጀመሪያም ልጅም እንደመሆኔና ሺ ኢዝ ኦልዌይስ ፕራውድ አሁን በቃ እኔ ፕሮፌሰር እናት ነኝ ምናምን ትላለች እቺ አሲስታንት ፕሮፌሰር የምትለዋ ነገር ቀላል እንዳትመስልና ኢትስ አ ጉድ ቲንግ ለእነሱ ምናበረክተው እነሱ ከለፉብን ነገር አንጻር እንግዲህ 30 ምናምን አመታችን ድረስ ተምረን 10 ምናምን አመት ለትምህርት ዲዲኬት አድርገን እኮ በገንዘብ እኮ ለቤተሰብ መስጠት አንችልም ሌላው እኮ 3 አመት 4 አመት ተምሮ ምናምን እኮ ወዲያውኑ እኮ ለቤተሰብ የሚከፍለው እኛ ግን ስቲል ስፔሻላይዝ አድርገን እንኳን ከቤተሰብ ልንቀበል እንችላለን ሃው ዲፊኩልት እንደሆነ አስበዋል ሜዲሲን በጣም የሚያስጨንቅ እኮ ትምህርት ነው ሰው ያልተረዳልንም እንደዛ ነው ስፔሻላይዝ አድርጌ ደሞዜ መጀመሪያ ሲቀበል ለነገቱ 15500 ብር ነው ምናምን ደሞዝ ደዞም በዩኒቨርሲቲ በዩኒቨርሲቲ ሌክቸረር ነው 15500 ነበር እንጂ በሐኪምነት እኮ አይደለም አይደለም በዩኒቨርሲቲ ሌክቸረር ነው ለዞም ዝም ብለ ስፔሻላይዝ ብታረግ ደግሞ 12000 ብር ነው ምንድነው የምታረገው 15500 ለእናት ስለሰጣት ነው ለቤተሰብ ሰጠው ነው ቤተሰብ ደና ነገር ከሌለው እኮ ኢማጂን ክሊኒክ አይከፍትልም ኢማጂን ስነኮ ምልና 7 አመት ተምረ 2 አመት ሰርተ 4 አመት ተኩል ጨምረህበት ወደ 10 ምናምን አመት ለፍተ ምንም ማረጋችል ለፋሚሊ እንኳን ለፋሚሊ አንተ ራሱ እንግዲህ አዲስ አበባ ስንት ነው አንዴ ቤት ኪራይ አሁን ልደታ ብዙ ጊዜ ሬዚደንቶች አሁን ይከራይ ያስቁኛል ስቱዲዮ 12000 ብር ነው እኛ ልደታ ምን ከራይ 4000 ብር የነበረው ኢማጂን አርገዋል 15000 ብር ደግሞ ስተኛ 12000 ብር ቤት ተከራይቶ እየተማረ ጥቁርም በሰለም ይላልስ 15000 ብር እኮ ስፔሻላይዝ አርገ ስጨርስ እኮ ሬዚደንት ደግሞ 12000 ብር ነው ይከፈላል ሶ ሃው ዲፊኩልት እና እኔ ቤተሰቦች ለዛ ነው እኮ ከኛ በላይ ነው ይሄ ጋውኑ የሚገባው እኔ ዝም ብዬ ትምርቱን አነበብኩት እንጂ ቁጭ ብሎ እነሱ በትግስት አንተን ተጠብቀ ተመረ እስከምጨርስ ሲጠብቁ ራሱ ሲይማጅን አርገው ቁጭ ብለው እየጠብቁ አንተ ተመረቀ ምናምን
እና ሺ ዲዘርቭ ኢት አሪፍ ፎቶ ነው በጣም ሁሌም በቃ ደስ የሚለኝ ከሚያኮራኝ ፎቶዎች ውስጥ መካከል እሱ ሆኖ ቀረ እንደ ቀላል ያየሁት ግራጁዌሽን ሴርመኒ እስቲ አሁን ልክ ስፔሻላይዝ አድርገህ ከጨረስክ ጀምሮ ስራው ላይ ስትሰማራ እንደዛ ያው የሚመጣልህ ሀሳብ ይኖራል እና ልክ የካንሰር ህክምና በመምረጥ ቆጭቶ ያውቃል? የተማረት አውቃል? ወይ ኔቨር እንዴት እንደሆነ አላውቅም። ለእሱ ነው የተሰጠሁት ብዬ ነው የማምነው። በጣም ነው የምወደው ባይዘው። ለዛ ነው ለሁሌ ለሄድኩበት እኔ ስለ ኦንኮሎጂ አይ ቲንክ ፊቴውን ላይ ይቀያየራል። ስለ ኦንኮሎጂ ሳወራ የሆነ አይኔ ሁላ ነው የሚበራው፣ እርግጠኛ ነኝ። ለምን? ቢኮዝ አይ ሪሊ ላቭ ኦንኮሎጂ። እንዴት መሰለህ? የመውደድና ያለመውደድ ነው። የሆነ ነገር ይሰጣል። አይ ቲንክ አንተ አዘ ጀነራል ሰርጀን የዚስ ኤክስትራ ነገር። ለዛ እኮ ነው የምልህ እኔ ጀነራል ሰርጀሪ ምንም ኤክሳይት አድርጎኛ ቅም ሰርጀሪ ገብቻለሁ ምን ብያለሁ ምናምን በቃ ትልቁ እንደውም እንትን ያለኝ ካርዲዮቶራሲክ ሰርጀሪ በዩቲዩብ ያየሁት ቪዲዮ ነው። እሱ ውጭ ህይወት ያለም አይመስለኝ። አየው ኢማጂን እኮ እንደዛ ነው ምል ኦንኮሎጂም እንደዛ ነበር ለእኔ። በቃ እንደዛ ነው ምል ላይክ ሊትራሊ አም ሶ ፕራውድ። እንደውም የሆነች ጋዜጠኛ ከአሜሪካ መጣ የጠየቀችኝ ነበረ ለግቢያችን የምንሰራው ነገር ነበርና አይ ቲንክ አም ዘ ሃፒስት ኦንኮሎጂስት አልኳት። አይ ሃቭ ማይ ዴይዝ ሊትራሊ አይ ኖ ቢኮዝ ኦፍ ዮር ፔሸንስ ምናምን በጣም ብዙ የሚያስጨንቅ በጣም የምትጨነቅባቸው ብዙ መመንቶች አሉ በጣም። ነገር ግን የደስታው መጠን ደግሞ እነማዘር ጋር ደውሎ ያመሰግኗቸዋል እኮ ነፋዘር ጋር ምናምን ልጅሽ እንደዚህ አድርጎልን ልጅ እንደዚህ አድርጎልን ምናምን አስበዋል። ምስራቅ ላይ ድሬዳዋ ላይ እኮ ምንም ኦንኮሎጂስት አልነበረም። ኢማጂን ሄጂ እኔ ከጓደኞቼ ጋር ባላቋቁም ወይ ጅጅጋ ላይ እኮ እኔ ባላቋቁም እኮ ነኝ ታካሚዎች እንደዚህ ሰፈር የሚያደርጉት እኮ እኔ እኮ ስላለው እኮ አንዳንዴ ሰምታይምስ እኛ ክሬዲትም እኮ መውሰድ እንደ ኢትዮጵያ ክሬዲት መውሰድ አንወድም። እኔ ደግሞ በሰራሁት ነገር እንደ ሰርቼው ለፍቼበት ለምን ክሬዲት አልወስድም? ገብቷል? ደሞዝ የኢትዮጵያ ደሞዝ ለዛ ክሬዲት ዋስትና መሆን ይችላል? በ15 ሺህ ብር አንድ ወር ሙሉ ተጠግረረ 15 ሺህ ብር የዚህ ክሬዲት አይደለም እኮ አይደል? እኔ አንድ ነጋዴ ምን ያክል እንደሚያገኝ ቤተሰብ ውስጥ አለው እኮ እናትና አባቴ እንደሚያገኙት ወይ ደግሞ አንድ ሰው መደብር ይዞ ስንት እንደሚሰራ አውቃለሁ። እኛ ግን ያን ሁሉ ዓመት የለፋንበት ነገር እኮ በዛ ራሱ አይመለስልንም። ግን በቃ ጀስት ሄልፒንግ ሰሞን እኔ ሄልፒንግ ደ ሄልፕለስ ነው የምለው። እንደውም ሪኮመንዴሽን የጻፍኳት ወረቀት እንደው ብትወጣ ደስ ይለኝ ነበር ለአዲስ አበባ ዩኒቨርሲቲ ያስገባሁት ኦንኮሎጂ ዲፓርትመንት። በቃ ሄልፒንግ ደ ሄልፕለስ የዛን ፔሽንት ስቶሪ ጽፌ ነው እኔ የማስበው ኦንኮሎጂ መግባቴ ሰዎች የማይረዷቸውን ሰዎች እኔ ረዳው አንድ አይ አም ሶ ፕራውድ። እንደዛ ነው መርዳት የምፈልገው። ሐኪምነቴን ቀምቶኛል ኦንኮሎጂ ፔሽንት ስላላከምኩ ያኔ አት ዛት ታይም ናው አይ አም ጊቪንግ ባክ ቱ ማይ ኮሚኒቲ። ማለት ዘ ኦንሊ ዋን ሆነ አንተ ጅጅጋ ምናምን ስታከም እነ ዶክተር ብሩክ ሀረር ላይ ሲያቋቁሙ በባዶ በሻማ ኬሞ ይሰጡ ነበር። ዶክተር ብሩክ ሀብታሙ፣ ዶክተር ናሆም ወንደሰ ምናምን ከኔ በፊት የነበሩ ኦንኮሎጂስቶች አስበዋል። በሻማ ሰው ከእዛ ጋር ጋሻው የሚባል ነርስ አለ ሀብታሙ፣ እና እነኛ ነርሶች ኬሞ መብራት የለም በሻማ በጣም የሆነ ደስተኝነት ነገር ካልሆነ መስተቀር ማን በከፈለ ነው እንደ የሚሆነው አይሆንም። እና እምልህ እኔ እንጃ አንድ ቀንም ቆጭቶኝ አቅም እንደውም ስጠይቀኝ እንዴ ቆጭቶኝ አቅ ይሆናል እንዴ ምናምን ብዬ ራሴን ጠየቅኩት። የምሬን ድንገን ያገኘኝ እዚህ ጥያቄና በፍጹም አይ አም ላይክ ደ ሃፒስት ኦንኮሎጂስት ኤቨር ብዬ ነው አስበው። እንደውም እሆናለሁም ብዬ ነው አስበው። ለወደፊቱም ከዚህ የበለጠ መስራት እንችላለን። የሆነ ኦንኮሎጂ የሰጠኝ ኤክስትራ እንትኖች ትርጉም አሉት ኢን ላይፍ። አሁን ወደ መጨረሻችን እየደረስን ነው እና አንድ እንድንወያይበት የምፈልገው ጉዳይ እንደ መዝገብ የምናደርገው ልክ እኛ ህክምና የተማርንበት ጊዜ አስተማሪዎቻችን ከተማሩበት ጊዜ ይለያል። አሁን ደግሞ የእኛ ታናናሾች የተማሩበት ያለ ጊዜ በጣም ይለያል በብዙ ምክንያቶች። እንዴት አሁን ታናናሾቻችን ላይ የማየው በጣም ተስፋ መቁረጥ፣ ፍላጎቱን ማጣት፣ ወጥቶ ስራ እንደማያገኙ ስለሚያውቁ ቀድሞ ተስፋ የመቁረጥ ነገር፣ ከዛ ደግሞ ወደ ስፔሻላይዜሽን ያለመምጣት ደግሞ በጣም ትልቅ አደገኛ ችግርም ደግሞ የተፈጠረ ነው እና እስቲ አንተ ያለህ እይታ ምንድን ነው? የምትሰጠው ምክር ምንድን ነው? እንደ መዝጊያ ምንድን እንጠቀመው ማለት ነው? እንዲህ የሆነ እንደ ግሩፕ ስናወራ የምንቀልደው ቀላል ና አይ ቲንክ የዛሬ 20 ዓመት ምናምን ሜይ ቢ ህክምና እንደውም በአርቲፊሻል ኢንቴሊጀንስ ወይ በምናምን ሊተካ ይችላል። ለምን ተማሪው ላይ አሁን የምታየው ሆፕለስነስ በጣም ከባድ ነው። ያን ብቻ አይደለም እያየነው እኮ ነው። አሁን ጠቅላላ ሐኪሙ ምናምን ስታየው ጥርግ ብሎ እየሄደ ነው። ላይክ ወደ አሜሪካ ምናምን ዩኤስኤምኤል ይፈተናል ምናምን። ሜዲሲን የሚገባም ሰው አሁን እየጠፋ ነው። 7 ዓመት ተምሮ በ10 ሺህ ብር ደሞዝ ላይ ሰራ ይችላል።
እንዶም እኛ 50 አመት ምናምን ሲሆነን በደንብ በግድ የመንግስት ግዴታ ሆኖብን ልንዘራው ላክ ምን እንችላለን ይያልኩ አስቃጫቸዋለሁ ላይ ካብረን ስነውራ ለምን በዚህ ሬት ከሄድን ሳይንስ የሚቀላቀል ሰው አይኖርም ሉካት ዩኤስ ቆር ለአሜሪካቆ በብዛት እኮ ከሌላ ሀገር ነው የምትቀበለው እዛ ጋር ያሉት እዛ ሀገር ያሉት አሜሪካኖች እኮ ተማሪዎቹ ሶሻል ሳይንስ ነው የሚመርጡት አይፈልጉም ህክምና መቀላቀል ህክምና ከባድ ነው ህክምና ከብዷቸው ደግሞ ገንዘብ እየተከፈላቸውም እኮ ነው የማይፈልጉት እነሱ እኛ በዚህ ሬት ይሄድን ይሄውላ ሰው ሰራተኛው ነው እየተቀጠረ ገንዘቡ ግን አርኪ አይደለም ጤና ባለሙያው በሙሉ ማለት ይችላል ነርሲንግ የሚከፈላቸው ገንዘብ በጣም ነው የሚያሳዝነው ሁሉም እና እኔ ጀነሬሽኑ ያሳዝነኛል በጣም አንዳንዴ አይ ፊል ፎር ዴም ግን ሲዋን ምናምን አይሆነ ጊዜ ጅጅጋም ሄጄ አግኝቻቸው ነበርና ዚያርሱ ኤክሳይትድ የሆነ ያ ኢነርጂ አለ ለካ ወጣትነት የሚሰጥ በቃ ማለት ማትመልሰው እኛ እቺ ሜዲሲን ይቀማናል አይደል ዘ ሌት ቲንስ ኢን ዘ አርሊ 20ስ አሳዝኑ ምታት ናይቪቲ ያ ናይቪቲ ኮስነ ኮምል ፍታቹ ላይ ታጣ ነው በኋላ ያስ በቃ ያ ኤክሳይቴሽን ምናምን ነበርና አንድ አንዴ ጎናቸውን አርገው እና አንተን መተው አክብሮ ሲጠብቁ አክብሮ ምናምን ኢነርጂ ኢነርጂ ባይ ዘ ወይ እኔ እንደዛ ነው የሆነ ኤክሳይትድ የሆነ ሰው ደስተኛ የሆነ ሰው ጋር ቋብረስቱል ደስተኛ ትሆናለህ ኢነርጂን ድሬን የሚያደርግ ሰው ካለ ይከብዳል አንዳንዴ ቀኑ ሙሉ ለምሳሌ ሲኤ ፔሸንት አክም ይሄድና እኔ ኤክሳይትድ የሚያደርገኝ ሰው ነው እንጂ የምፈልገው እዛ ጋር ሌላ ችግር የምጨምርብኝ ከሆነ አይ ቲንክ ረቃሃሉ ገብቷል አይደለ ኦሬዲ ያ ነገርና እዛ ጋር ምን ነው በፊልም ማድረገው ሜዲሲን ውስጥም ያሉ ልጆች አሁን ላይ ያለው ነገር በተለይ ትንሽ አስቸጋሪ ነው ግን ምን መሰለኝ ሁሉ የምለው እነሱ ደግሞ የተሻለ አማራጭ አላቸው የተሻለ አማራጭ አላቸው ስለ ቴክኖሎጂካሊ እኛ የተማርንበት ጊዜ እኔ ስለ ሜዲሲን ምንም ሳላቅ ነው ኢቭን ክረምት ላይ ትምርት እንደ ወደ ራፍት እንደል ነበርኝ አላቀም ነበር ክረምት መውጣ ነበር ይመስለኝ እንደሌላው ትምርት ገብቼ ነው ዲስከቨር ያረኩት አሁን ኤቭሪቲንግ አሁን እኮ ስዋምፕ ኦፍ ኢንፎርሜሽን እኮ ነው አይደል እኛ ሞተናውን በፖድካስትም በምንም እንነግራቸዋለን እኮ ስለሜዲሲን ኦሬዲ ኤክስፔክቴሽኑ አለ እኮ ኤክስፔክቴሽኑ እኮ አለ አሁን ችግራቸው እንደውም ዳይሌማቸው እንግባ እኔ ሐኪም ገጽ ላይ ብዙ ጊዜ ሲጠይቁ ይገርመኛል ኢፍ ዩ አር ፓሽኔትድ እኛውን ሪሊ ተከፍሎን ነው እንዴ እያገኘን ነው እንዴ ኦንኮሎጂ ወይም ስፔሻሊስት ሆነን ተቀምጠን ያለ ነው ከጓደኞቻችን እኮ ብዙ ርቀናል የኛ ጓደኞች እኮ በላይፍም እኮ ቀድሞ ሆናል ማለት ሰው የሚያወዳደርበት አንዴ እንደውም ሐኪም ገጽ ላይ ለጥፈው ነበር ደስተኛ ነህ የሚል ነገር ቲክቶክ ቪዲዮ ሰራውኝና እዛ የሆነ ስለ ትምህርት ምናምን ነበር ልጆችን ለማበረታታት ብዬ የታች የሃይ ስኩል የምናምን የተሸለምኳቸውን ሰርተፊኬቶች አውጥቼ ምናምን ቲክቶክ ላይ ፖስት አደረኩ ከዛ አንዱ ከስር ገባና አሁን ደግሞ ይሄን ሁሉ ሰርተፊኬት አሳይተናል ቤትንና መኪናን አሳየናል ጥያቄዋ ትሪኪ ትመስላለች ግን የምትገርም ጥያቄ ነች እዛ በጊዜው ከፋኝ አንተ ደበረኝ ቅዳሜ ምናምን ይላል ቲ ምን ማለቱ ነው ምናምን ብዬ ማለት ከዛ ሰኞ ቀን ሁለት አንድ እንደውም ብረስት ሲ ፔሸንት መስለኛለች ባልና ሚስት ይመጣሉ በሚገርም ሁኔታ ባልየው እሷን ቴክ ኬር የሚያደርግበት መንገድ በጣም የሚገርም ነው እና መጨረሻ ምን አለኝ አመስግኖኝ ወጣ እናንተ ባትኖሩ ኖሮ እኛ ምን እንሆን ነበር ኦኬ እኔ ስኬቴን የለካሁበት መንገድ ወይ በገንዘብ ወይ በፋይናንሻል ሪዝን ሊሆን ይችላል እና እኔ ለካ ደስታንም በዚህኛው መንገድም መለካት እችላለሁ የማይበት መንገድ ነገ ይመጣል ገንዘብ እርግጠኛ ነኝ ይመጣል በዚህ በሰራሁበት መንገድ እንደሚመጣ እርግጠኛ ይሄኛውን ሲሌትሳ ዳውን ሆኜ ዲፕረስድ ሆኜ መቀመጥ ይችላል ነበር ላንድ ወር ማለት ያኔ ተሰማኝ ስሜት ነው ፖስት አደረኩት አቃለው በጣም ያለውን ግጭት ከዛ ከስር ገባና ኮሜንቱ በቃ አስተላልፈ ከስር እኔ የሶስት ልጆች የጠቅላላ ሐኪም ነኝ አንተ የደላ ሐኪም ስለሆንክ ነው እንደዚህ ብለህ ምለጥፈው አንዱም ከስር ገብቶ እንዴት እንደዚህ ሐኪሞች እንደዚህ ትላለህ ምናምን አንተ አይነት ሐኪም ነው እቴ እኔም እንዳንተ ነው የሚከፈለኝ ደሞዝ ምናምን ግን አንዳንዴ በጭንቅላትን እንደምታስበው ነው አንተ መብራቱን ማየት ከፈለክ ብርሃኑ ማየት ይችላል ያቺን ጭላንጭልን ብትሆን ማለት ነው መጥፎውን ማየት ከፈለክ ደግሞ መጥፎውን ማየት ይችላል አይደለ ምን እንደሚሉት ፉል ኦፍ ግላስ ወተር አምጥተህ አንድ ጥቁር እንትን ብትል ጥቁሯን ማየት ከፈለክ ማየት ይችላል ግላሱ ግን ፉል ኦፍ ውሃ መሆኑን ደግሞ ማየት ይችላል ሶ ለኔ ፕሪፈር ማረገው ሁሌም አንደኛ ሜዲሲን ይሰጣ ጸጋ አለ ብዬ አስባለሁ ሁለተኛ ሜዲሲን ለመግባት ጭንቅላት ኖሮ ነው የገባው ብዬ አስባለሁ ስማርት ነህም ብዬ አስባለሁ ከሌላውም ሰው የተሻለ አንብበ አጥንተን የገባው ብዬ አስባለሁ ያ መንገድ በራሱ ሊከፍልህ እንደሚችል ደግሞ ማወቅ አለብ ዓለም ለለፋበት ነገር ትክሳለች ብዬ አስባለሁ አይ ዶንት ኖ ሪሊ ሁን አይሁን ባላቅም
እንደ በዚህ ህግ እንተዳደራለን በያስባሉ የራሷ ህግ አላት በያስባሉ ግን we are better በያስባሉ like life ላይ እኛ business አልተማርንም economics አልተማርንም ስለ ገንዘብ financial ነገሮች አልተማርንም ምናምን life goal ላይ ግን orientationችን በጣም አሪፍ ነው በያስባሉ ሁለት ህክምና ሰዎች ሲያወሩ ምን ሲሉ ምናምን በተሰማቸው ላይፍን የሚያዩበት ፐርስፔክቲቭ በጣም ቆንጆ ነው በያስባሉ ዴዝ እንዳለ ያቃሉ እንዴት መኖር እንዳለበት ያቃሉ በያስባሉ ሌላው ሰው oblivion everything ለምሳሌ 12ኛ ክፍል እንዳስቀመጥከው ነው ብዙ ሰዓት ከሌላ ሰው ጋር ስገናኝ ጓደኞቼ ጋር ሳገኝ አፕሪሺየት ማድረግላቸው ነገር ያ ናይቪቲ አልጠፋም አለ በቃ ላይፍ እነሱ የሚያስቡት እስከዛሬ 60 አመታቸው ድረስ ሊያስቡ ይችላሉ እነት ለመናገር ማለት አንተ ግን ላይፍን ባለበት ሁኔታ አፕሪሺየት አድርገን የምታልፈው ገብቷል አይደለ ሶ ለኔ ኦፖርቹኒቲ አሁን ለአንግሊጆች ኦፖርቹኒቲ ሁሌ በየሰመክራቸው ምንድነው ለምሳሌ የኤስኤምኤልኛ አናቀም ነበር ሬዚደንሲ ከመቀላቀላችን በፊት እንሰማዋለን እንጂ እንደዚህ ቀርቦ አያውቅም ነበር አሁን በጣም ቀረበ በጣም ሲኒየሩ ላይ ይሄደ ነው ያጠና ነው ይያዩት ሳይው እንዴ ይውላ ሰው አለ ሌላኛው ይሄው እስቲ ዩቲዩቡ ፖድካስቱ ዋቴቨር ሄልዝ ላይ የሚሰሩ ልጆች አሁን አያቸዋለሁ ፖድካስት እንደውም አንድ ኢንተርኒውን ምናምን ጥቁር አንበሳ ይሰራል አንድ ልጅ ዩቲዩብ ፖድካስቶች ምናምን እንደውም የሚያስቁ ነገሮች አንዳንድ ነገሮችም ይሰራል ግን የሚሰራው ሞር ኢንተርቴንመንቱ ላይ ነውና ኦኬ ክሬቲቭ የመሆን ቻንስም አለ ይሄ ነገር የሆነ ፈጠራንም የመፍጠር ነገር ከዛ ደግሞ ተምረ ተደራይተ ደግሞ ሉካት ላንሴት ሆስፒታል እኮ እኛ ተማሪዎች ሆነን አርቱ ነው አርስሪ ሆነን ነው ሲኒየሮቻችን የከፈቱት ለሃያ ተደራይተው ስፔሻሊቲ ሆስፒታል ላይ ከፈቱት ለወደፊት ተምሮ ኤክስፐርት ሆኖ አገሩን የሚያገለግለው ሰው ቁጥሩ ትንሽ ነው እንደውም ያንሳል በዚህ ከቀጠልን ሞር የቲክቶኩ ዩቲዩቡ ምናምኑ ዳይቨርት ያረጋቸው ነኝ ሰዎች ብዙ ችግር ያመጣል ብዬ አስባለሁ አይደል አሁን እኮ በብዛት እንግዲህ ሰዎች ለምን እንደሚሳቡ ነቃ በአንድ ቀን 7 ሚሊዮን ሰው ገንዘብ አገኘ እየተባለ እኮ ነው በዩቲዩብ በመናም እየተማረኩ አይደለም ብዙ ሰው so creativity ወይ ደግሞ creative የሆነው ማይንዳችንን intellectual የሆነው ማይንዳችንን በተለያዩ ነገሮች እየተሰረቀን ነው ብዬ አስባለሁና የሆነ ሰዓት ፍሩቱን ማግኘታችን አይቀርም beat late or not እምናገኝበት ጊዜ አለ እኛ ለምሳሌ ወዲያው እንደተመረቀን ያደረግነው ነገር ተደራጅተን በፊት አንድ ሰው ለብቻው ነበር ስፔሻሊቲ ክሊኒክ የሚከፍተው አሁን መደራጀት አለብህ ተደራጅ ብድር መጠየቅ አለብህ ብድር መጠየቅ ሊኖርብህ ይችላል ከባድ ሊሆን ይችላል ጉዞ ግን አንዳንዴ ደግሞ ከባድ ነው ብለን መቅረት የለብን ሜዲሲንን የሚያክል ተራራ ወጣ ነው አንዴ 7 አመት ያለ ምንም እንትን እንግዲያስ ሰው እኮ 3 አመት 4 አመት የካምፓስ ክክበልቶ እኮ ነው ታመምኩና ምንኛ እኮ 7 አመት ያን ክክበላ ማለት ሊትራሊ ማለት ነው ከትምርት ውጪ ብዙ ነገሮች ማድረግ ስንችል ለትምርት ራሳችንን ሳክሪፋይስ ከፍለን በጣም ብዙ ህዝብ እየጠቀመን እዚህ ጋር ደርሰናልና ከተውን አራት አመት ደግሞ ሳበላ ጨርስኩ ኦልሞስት በለው ግን አይ ውድንት ዴር በቃ ማለት ዶንት ቢ ሆፕለስ የሆነ ሲ ዘ ብራይት ፊቸር እናንተ ያላችሁበት መንገድ በጣም ጥሩ ነው ቴክኖሎጂካሊ በጣም ዊ አር ጉድ ለወደፊት ቢዩቲ ላይ ብትል ኒውትሪሽን ላይ ብትል ስፖርት ሜዲሲን ላይ ብትል ገና ምንም አልተነካም እኛ እኔ ስፖርተኞች ምናምን አንዳንዴ ራሱ አስባሉና ስፖርት ሜዲሲን ለምንድን ነው የማይቀላቀሉት ለምሳሌ እግር ኳስ ተጫዋቾች አሉን ሯጮች አሉን ገንዘብ ኦሪየንትድ ከሆኑ ማለት ነው ኢፍ ዘ አር ማኒ ኦሪየንትድ የኛውን ሬጉላር የሆነውን ነገር ትተነቆ ኢሬጉላር የሆነው ነገሮች አሉ ለምሳሌ ሜዲሲን ላይ አቁሜ ከዚህ በኋላ ሜዲሲን አይሆነኝም ካለ ፐብሊክ ሄልዝ መቀላቀል ይችላል ማኔጅመንቱ መቀላቀል ይችላል መጻፍ ይችላል ብዙ አልተነኩም እኮ ኢትዮጵያ ውስጥ ህክምናቆ ገና ብዙም አልተነካም ብዬንም አስበው ቁጭ ብሎ ዩቲዩብ ፖድካስት መስራት ይችላል አሁን እኮ እንደውም በቅርቡ ያዩት የዩቲዩብ እንት ላይ ሃሎ ዶክተር ምናምን የሰራችሁ ሲትዮ ሺዝናት ሜዲሲን ውስጥ ያለች ሰው አለች እኛ ግን ህክምና ውስጥ ሆነን እንኳን እነኛ ነገሮች ክሬት ያደረግን አይደለም አሁን እንደውም ሞር እንሻላለን ሶ አይ ቲንክ ጊዜው በጣም ሀሪፍ ነው ቆንጆ ነው we can do a lot better እየተጋገዝን ነው ይሄኛው ጀነሬሽን ኔጌቲቭ አይደለም አብርሃምን እንደዚህ ያርግልኝ እርዳኝ ብለው ይረዳኛል ገብቷል የኛ ጀነሬሽን እኮ ደስ ቢለው አብርሃም በማደጉ በጣም ደስ ይለኛል ዘን አብርሃም ሲያድግ እኔንም ያስበኛል ገብቷል እኔንም ሳድግ አብርሃም ደስ ይለዋል በፊት እንደዚህ መገፋፋቱ ምናምኑ እየቀረ ይመስለኛል አሁን let's work together ትልል ኮንፈረንሶች አሁን እየተካፈልን ስንሄድ የኢትዮጵያ የካንሰር ሐኪሞች ማህበር አለን ኢሹ የሚባልና ይሄ አሁን ወጣቱ ጀነሬሽን በቃ እዛ ሄዶ አፍሪካ ስንሄድ ናይጄሪያኖቹ ምናምን ናቸው የተቆጣጠሩት ዌስት አፍሪካ ላይ በጣም እየሰሩበት ነውና አብረን በቃ የተዛጋት ቡናችንን ይዘን ያወራነው ነገር ኔክስት ኢትዮጵያ አብረን ደግሞኛ ሰርተን እዛች ቦታ ላይ መቀመጥ አለብን
we have to do that and so beans mokkel allebin doctor munirum ihun doctor edom whatever inya so yihone so za ga represent karagan yihullachinum winning mentality no and so kide doctor jilcha yeni and senior yenebero on dartmouth university radiation oncology jemro residency እነ ዶክተር ግሩም ምናምን አይዲያ ስኮላርሺፕ እነ ዶክተር ሃይማኖት አሜሪካ ፓሊቲቭ ኬር እየተማሩ ነው። ብዙዎቹ ኦንኮሎጂስቶች አሁን ኢትዮጵያ ውስጥ የነበሩት ናሚቢያ በለው ማላዊ በለው ሩዋንዳ በለው ኬንያ ሄደው እየሰሩ ነው። ዊ አር ቤስት ደሞ ኩትምርት ላይ ያው ማንንም ሰው የሚያቆን ሪዛልታችንን ገብቷላ። ሶ አይ ቲንክ ዜር ኢዝ አ ፊውቸር ፎር ዩ ጋይስ አንድ አንዴ አይ ኖ በጣም ኢነርጂ የሚጨርስ ነገር ነው። ነገር ግን ቢያንስ እኛም ይጠይቁን እንመክራቸዋለን። እኛ እንደለፋንበት ረጅም ፓዝ መልፋት ላይ ተጠበቀባቸው ይችላልና we can do it better ነው ብዬ ማሰው። አሁን ጥሩ ቆይታ ነበር እኔም ያ እንዴት ብዙ ማውራት መፈልጋቸው ነገሮችም ለመተንፈስ ይችላል ቢያንስና ያ እንደዚህ አይነት መተንፈሻ ቦታዎች ሊኖሩን ይገባል። ያስቲኛው አቅም በፈቀደ ለማስቀጠል እንሞክራለን። ይሽት ግን ደክምና ላይ እንደዚህ አይነት ወይይት አልተጀመረ አልተለመደም እና ያ ያው ብዙም የሚወጥረን ነገር ስላለ በዚህም በዛም ነገር ግን ይሄኛውንም ማየት አለብን በያስባለውና yes እንግዲህ የሆነ ካህረር ድረስ ለመጣ እጅ በጣም አመሰግናለሁ። ቀጣይም የሚከተል ከሆነ ይሄ ጉዳይ እንደጋግሜ እንደመጣራ ተስፋ አደርጋለሁና አብሽር ለማመስገን ወዳለሁ። አብሽር ካህረር ግን ያው ጣፋጭ ነገር ስላለ መጣልኝ next time i think next time ያረር ቡናና ጣፋጭ ነገር እናመጣለን። ያው መልክቴን ለማስተላለፍ ያክል ካንሰር መዳን የሚቻል ነው ቅድመ ምርመራ አባካቹ አድርጉ ሳትያዙ ነው እኛ ጋር ደስ የሚለው በመክር ብንሸኛኝ ደስ ይለናል። ከመጣችሁም ደግሞ በጊዜ መታከም ትችላላችሁ። ዶክተር አብርሃምን ደግሞ በአክመን ገጽ ታቁታላችሁና ስፖንሰሮችም ላይክ እርዱት ላይክ ፕሮግራሙ በጣም ማደግ ይችላል በያስባለው የጤና ነክ ነገር ነው። በጣም ብዙ ኤክሳይቲንግ የሆኑ ፕሮግራሞች አብሮ መስራት ይችላል በያስባለው ከብዙ ሰዎች ጋር ብዙ ሰዎች ያቃል። ሐኪም ገጽ ላይ በጣም ብዙ ጥሩ ነገሮች ሲያስተላልፍ የቆየ ወጣት ሐኪም ነውና አበረታቱት ባይነኝ። አይ ቲንክ ሆፕፉሊ የዛሬ አመት ስመጣ ገራሚ ፕሮግራም ይኖራል ይሄን ማሰብ። ቴንክ ዩ አመሰግናል። የዚህ ሳምንት የሐኪም ፖድካስት ዝግጅታችን በዚህ ቋጭተናል። ከዶክተር ሚካኤል ጋር የነበረንን ቆይታ እናንተም እንደተዝናናችሁበት ብዙ እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት አዲስ እንግዳ አዲስ ሐሳብ ይዘን እንገናኛለን። እስከ ሳምንት ቻርን ሰንበት ፈጣሪ ኢትዮጵያ መባረኩን ይቀጥል። እናመሰግናለን።